ደስ ለማይታ ነው የምጣው። ሁሉም ሰው እንደዛ ነው አይ ነው። አይ ይሄ ለማይት ብለ አይደለም የምጣው። ስለታየሽ ስለ ግቢ ላይ ፋለት ነገር ሰሞኑን ግን ያው እናጋልጣለን ብለናል። በዚህም በዛም ብለ ጎትተንም ቢሆን እናስቀባለን። የሚጋለጥበት ሁኔታዎች አለ እኮ ካሜራ ግዙልኝ ብያለሁ። እኔ መተይ ችግር የለ እዚች ጋር ታረጉልኝ አሁን። እሺ ካሜራ እነቴ ነው አምቢ ሲሪየስ ግዙልኝ። እንግዲህ ያው ሰምታችኋል ስፖንሰር አርኩት ካሜራ እኛ እንገዛለን። ቤቲንግ በጣም ያበደ ቢዝነስ ነው ወይ አይደለ? ኢትስ ኤቭሪዌር ናውዴይስ ሳ ዲ በጣም ያበደ ቁማር እኮ ነው ግን አይደለ? ኢትስ ዲፍረንት ኦፍ ኮርስ ኢትስ ቁማር ግን እኔ ለጋል ወይ ዳ ሲ እሱን ኮነ መልሰው ላይክ ቤቲንግ የጀመረው ማለት ነው። ቻለመተን እንግሊዘኛ እንዳታወሩሽ እሺ ደግታ ቤቲንግ ቁማር የጀመረው ማለት ቁማር የጀመረው ያው እንግዲህ ከኢየሱስ ክርስቶስ ልደት በፊት ነው የሚሆነው ማለት ነው። ሰውየውን አናውቅም ገሎ ማለት ነው። አረ ተው ተው እሱማ እንትን ከተባለማ የሱ ጊዜ ነው የተጀመረው ልብሱ ለመግዛት ምናምን እኮ በቃ ያው ከዛ ጊዜ በፊት ምን ይኖራል ቢያስባል ማለት የሆኑ ሰዎች አሁን በድንጋይ ምናምን የሆነ ይቋመሩ ነበር። አዎ በደንብ የወረወረው ሰውዬ ይሄን ያው ምሳ ይበላል። ይሄም ቁማር እኮ ነው። ዝም ብሎ ከሰሙ ታዲያ ብር ከሳይኖር ማለት ነው ገንዘብ ሳይኖር እንደዛ ነው እኮ ቁማር ነው ትላለህ። ወል ወል ዳዊት ጎልያድ የሚጣለው በቁማር ነው ማን ያውቃል አልነበርክም ያለኝ ግን በርግጠኝነት የሆነ ሰው መድቧል የሁለቱ ዲፊኒት ማጋዱ ግን ቤቲንግ ነው እንጂ ምለ የኢትዮጵያውን ኢትዮጵያ እንትና ናቸው አክሱም አክሱም አይደል አቃዳስተ እኮ አክሱም ነው እኮ ክስ አለበረበትም ታዲያ አቁም ተብሎ ነበር እኮ ፍርድ ቤት በፊት ነው ቤቲንግ ካምፓኒ ቢያቆም መንግስት ነው ያልብረ በጣም ማለት መንግስት ነው የሚከፋው ከግብር ዋይዝ ነው እንጂ እኮ ታክስ የሚጨምሩት አድቫንቴጅ ነው እና ከዛ በላይ ምን ተቀማለው መንግስት እና ለይፈልገው ያ ስልክ ነው ይበልጥ ታክስ ፔየሮቹ በደንብ ሚልክ ማረክ እንኳን ደህና መጣችሁ እንዴት ነው ሰላም ነው ስንት ያህል ቀረስከን ከዚህ በፊት ምን ያህል እንደገባ ማወቅ እንፈልጋለን አይ ምንም አልገባም ብላስቡና ዳዲሽ ያሳዝንበት ፎታ ምናምን ገብቷል እሱ ፓርት እንደምታደርገው ሲያሲ ስራ አልጥር ያለው እሱ ፓርት እንደሚያስገባት ያ ከካሜራ ጀርባ ብሩክ ይባላል ከካሜራ ፊት ብሩክ በሉ ይባላል እኔ ዳግም ነኝ ከጉጉት ፖድካስት ኢንዶር ጋስት ማህሌት ይባላል ዋው ማህሌት ያባቱም ይላል አላት ማስረሻ አቶ ማስረሻ ነው ለዳት አቶ ማስረሻ ናት ኬት ነው ያቁሽ ለጂን ማሂ ከሚባል ዩቲዩብ ቻናል ላይ መጣት ዋው በጣም ያው አድናቂዎች እንደሆነ ታውቂያለሽ ደስቲ አመት ለብረር ሁሌ ነው ያ የነሱ ቪዲዮ ላይ አላየም ሲሞጋገሱ አይ ነው ስታርታ ፔት ነው እኔ ምሪን ነው እነሱ ሼም ይዟቸው እንደዛ አረ አረ ተው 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 አንተ እንዶ ይሰማኝ ነገር ስናገር እነሱ እኛም ባይዞ ይኮ ከዛ አንድ እስኪ ያየሽውን ኤፒሶድ አልኳት ማሂን ያው ከካሜራው በኋላ ነው ከቀረጸ አይ ደስ የሚለው ላይቭ ስላልነበረ ወዛርክ የማይት ድልነበረ ከዛ ታይት ትነግረኛለች ያኛው እንደውም ምናምን ቆይ ፕራዮሪቲ ዳት አላየሽም ነበር የጉጉት ፖድካስት ምንም ኮንተንት ብሩክ ሳይመጣ በፊት እናንተ ቻናል ላይ አይ ማለት ልዩ በጣም ታወራለች ባለም የመስማት እንትኑ ነበር አትመቹኝም አይደለም አትመቹኝም አይደለም ማለት ኖርማል ኮር ባንድ ነው ችግር አይደል አይ ዳት ጀስት ረዘም ይላል ነው እንጂ አልኩትኝ አትመቹኝም ኮንተንት አይመችሽ ማለት ከታ አይ ኖ ሶ ፕሪፈረንስ አለ ለምሳሌ ብዙ ረጅም ኮንተንቶች ምናምን ማየት ደስ የማይለው ሰው አለ አጥራ አጥር ብሎ ምናምን ቲክቶክ ማየት የሚመቸው ሰው አለ ዩቲዩብ ላይ 10 15 አሁን እናንተ ፕሮግራም ሀዲቃ ምናምን ነው ሀዲቃ ማክሲማ ሀዲቃ ያ እንደዛ አይነት ኮንተንት የሚመቸው አለ እና አይመችሽም አንቺ ረዘም ያለ ኮንተንት ምናምን ኮንሱም ማድረግ ኮሚትመንት ይጠይቃል ሁለተኛ ደግሞ ምንድነው ኦነስሊ እኔ በጣም ሳይንቲፊካሊ ፕሩፍ የተደረገ ነገር ነው አይደለ ፒሲ ላይ ስልክ ላይ በጣም ታይም ታሳልፍ ከሆነ ዲስትራክሽን ማለት በጣም ዲስትራክትድ ዩንግ ትመጣለ አይደለ ፎከስን ታጣለ ይባላል እኔ አሁን ባለበት የፒሽንስ ሌቭል ቲክቶክ ቪዲዮ ላይ መጨረስ ያቃተኝ ነው 3 ሚኒት ማለት ነው የ30 የገመትኩ ነው ስክሮል ማረግ የአንድ ደቂቃ ቪዲዮ ራሱ ፊክ ታረጋለች እንት አንዳንዱ እኮ እንደዛ ማያስደርጋለች አይ ደስ ይላል ኢንትረስትድ አሪፍ ነው ኢንትረስቲንግ አይደለም አይደለም ዶንት ጌት ሚ ሮንግ ግን የሰማችሁ በጣም ሲረዝም ግን ለዛ ነው ማልጨርሰው ነው ጨርሽ ይለም አንድም ጀምረሽ ጀምረሽ የተወሻቸው ብዙ አሉ ያ ያንድ ወዳጇን ጨርሳለች ለፋ ደውና ልናገር እንዴ አረ ለፍ በቃ አለፍኩ ወዳጅ አልክ እኮ እና ምንድን ነው ሂ ዊል ኖ ቢጊ
ያው ተታወቁ ነበር ዛ ነው በዛ የሆነ ቀን እሳቸውን እንጠራቸውና አንድ ላይ ዛ ቦታ የነበራችሁን ኤክስፒሪየንስ ሼር እንደራረጋለን እሱ ያስቀዳል እነት ይመቻል እንደዛ እስቲንገዲስ ኤርሞዳለ ስልክ ላይ ብዙ ቀያለ አንገናኝ ከሰ አረባክ ያን ያል አረ ሰጆክ ለክዩናችሁ ለክዩናችሁ ሁለት ወር ቅርብ ጊዜ ነው የቅርብ ጊዜ ቻናል ነው ያማከባበለ እናንተ ነው ቻናሉ ሁለት ወር ነው ሁለት ወር ዋ የሁለት ወር ቻናል ግን አይመስልም አይደለ ተዘቁሷል እኛ ያው አመት ፌስተን እዛውነን ስንፈቅ አንተ የሁለት ሰዓት የሶስት ሰዓት ቪዲዮ እየለቀቀ ፓርትቱ ባይ ዘ ዌይ ፓርትቱ እየተባለ ነው የላስት አይገርም 2 ሰዓት 48 ላይ ፓርትቱ እንደዚህ አይነትም ሰው አለ ያሳይ አይ የኛ አብዛኛው ኦዲየንስ እንደዛ ይመስልኛል ዩሪሳከምናና አድናቂን ዲፕስ ምናምን ይፈልጋል አክቹሊ ያው መጥተውና አትራክት የምታረገው ለዛ እንደዛ ነው የሚወዳችሁ ነው የሚያያችሁ አዎ አንቺ ያው ለዛ ስለማትወጂ ታይነ ያው ምንም ችግር የለውም ሁሉም ሰው ሊወደ እንደማይችል ስለምናቅ ማለት ነው ፌመስ ላይ ኢንግሊሽ ታስበያለሽ አላስብ በእውነት በእውነት አጋጥሞሽ ያቀምስ መንገድ ላይ ምናምን ሰው የታክሲ ጫማና አስጠርጉልሽ ያቀ ነን ስማ ድሮ በቃ በሴትነቷ ብቻ አይኔ አንኔ ያልኩበት ምክንያት አንዳንድ እዚህ ቲም ውስጥ ያሉ ሰዎች ጫማ ምናምን ሰው ስላስጠረገላቸው በፌማቸው ምክንያት እንደዛ የገጠማቸው ሰዎች አሉ ያስጠረገውን ሰውዬ እንዲህ እያየ ነው አስጠራጊው የተጠረገለት ሰውማ እዚህ ነው ያለው አስጠራጊ አጋጥሞሽ አያውቅም ግን የምር ኦ ማሂ ምናምን ዩቲዩብ ላይ ይችሽ ምናምን ነገር ያጋጥማል በጣም ያስቀው ግን ማሂ ዩቲዩብ ላይ ይሳል ከጓደኛሽ እህት ጓደኛሽ ይታለች ለከለ ሁሉም መንገለስተት አንድ ለምንላችሁ ለብቻ ላይ ያለ ነው ይመስላችሁ እና እሷንም ሳገኘው እንዴ ጓደኛሽ ታለች ምናምን አዎ ቤት ነች ምናምን ቤት ናት አዎ በቃ ምን ትላለህ ቆም ኤክስፕሌን አላረጋለዋል የምር ታማሞች አይደላችሁ best friendሽ ነን best friend አይመሳሰሉም እኮ አረ ኤነርጂያቸው ይመሳሰላል ኤነርጂያቸው ስኪን ቶናቸው ነው ስኪን ቶናቸው ምን ማለት እና ላይ ኮህትና ራሳቸው ብትላል ቆይ ቆይ ሪዋይድ ስኪን ቶን ማለት የቆዳቸው ቀለም አይነት ነው እና እንዴት ሰው ይመሳሰሉ ቪዲዮ ላይ ሳያቸው አንተ ተመሳሳይ እሷ ጠይም ነች አይደል አንቺ ጠይም እሷ ቀይም ነች ቀይናት አንተ ምን ዳማ ነሽ አንቺ ብዥ ብሎ ብሎ እንዴት ይተው ቀለም ላይ አታደርጉ ሌላ ከለር አራ ቪዲዮን እናሳይ ነው ከለር ግን ይገርም ምንድነው ይሄ ከለር እሱ ኤዲት ምናምን ስለሚደረግ ምናምን አንዳንዴ ግሪ ነው አንዳንዴ ቢጫ ነው በየጊዜ የተለያየ ቀለም እየተቀባ ሊሆን የማይችለው ግን ፐርፕል ነው ፐርፕል ሊሆን አይችልም ፐርፕል ለግሪ ነው ወይስ ለፐርፕል ይቀርባል እንዴ ይሄ የብሉ ሼድ ነው የብሉ ግሪ ነው ብሉ ግሪ አሳያለሁ ብሉ ግሪ ማለት ኮዝ ላይክ ፐርፕል ሻይ ይሁን ግን ከዛኛው ቀለም ጠብስ አይልበት አይቀርም እዚህኛው እሱ ነው ማለት እንዴ ይሄማ ጥቁርና ነጭ ብቻ ሊሆን አይችልም እሺ ለማንኛው እሺ እሺ መቼ ምስካውን አስተዋውሳችኋታል ማሂ ማሊት ማስረሻ ምን አዲስ ነገር አለ በዚህ ሳምንት ያው እንግዲህ የኛ ዩቲዩብ ቻናል ያደገ ነው ስማው የሳምንት ያደገ አይደል ተና አድገት ያሳየ ነው ይያስባለሁ እንደነ ማሂ ባይሆን ይሆን ያል ደና ሰዎች እየተመለከቱ እኔ ምልሽ እና ለዛም ደሞ ግሬትፉል ነን ያ ግን ከዛ በፊት የናንተ ቻናል ልጁን በሶሻል ሚዲያ አቃታለሁ አንቺ አለሽ ሶሻል ሚዲያ እንደዛ ኦኬ ግን ማለት አግዞናል በጣም ሷ ቲክቶክ ላይ እና ሶሻል ሚዲያ ላይ አክቲቭ ስለነበረች ፕላስ ደሞ ዩቲዩብ ላይ የተለያዩ ቻናሎች ላይ ኢንቫይት እየተደረገ ስለነበረ እሱ ነገር ግን እንዴት ነው ግን በጣም ጠቅሞናል በጣም አሁን ዩቲዩብ ቻናሉ ስንከፍተው ልዩና ማሂ እንትና ቻናል ላይ እንትና ቻናል ላይ እንትና ቻናል ላይ እንትና ቻናል ላይ ለከናይ እውነት ለመናገር ዩቲዩቡ ከ75% በላይ በሷን ያደገው ማለት ይቻላል በጣም ፋን ቤዝ አላት ለዛ ቀላል ነው ስፔሻሊ ቲክቶክ ላይ በጣም ፎሎወር ካለ ሰው ታማኝ ነው በእውነት ይከተላል ቢብክበት ይላል አትወጃቸውም እንዴ ተከታዮቹ ወዳቸዋል ምን እንደው ተሳጣት እኮ አይ እንትናልሻቸው እንደዛ ስታያቸው አሁን አንቺ ራሽን እንደ ተከታይና ለምሳሌ ምንም ተከታይ ሷል እና ያ ሰውዬ እንደዚህ ያለ ወያችት ዩ እንዲያልሽ ብታወራ ምሮቂት ቂጡ ስርም ዞር መሰለው እንዲያት ነው ገብተሻል አይደለም አይደለም ሎያል ናቸው ለማለት ፈልጌ ገብታችሁ አይደነሱ አይ እሱ ላይ ያጣላል ያባላል አይደለም ሊያናክስ ነገር እንግዲህ
ቻናላችሁን ስትጀምሩ ግን ምንድን ነበር ሐሳቡ? ሐሳቡ እንዴት መሰለ? አሁን ቀድምም ይያልል ነበር አይደለ? ያው መናገር ይችላል አርፍዶ እንደመጣ ዛሬ? አዎ አጋልጩ። አርፍዶ ቢመጣው ነው። እሺ። በዛ ምክንያት ብዙ ሾች ያራ ነገር ነበርና አስማች ታለ ሹት ቢደረግ ምናምን ያልኳችሁ ነበር አይደለ? እንደዛ ነው በቃ ከጓደኞች ጋር ተቀምጠ ብዙ ምገራሩ ማሳቦች ይነሳሉ ምናምን ታወራለና ይሄ ካሜራ ፊት ቢቀርብ ግን አስበሽዋል ስንቱ ፊል ያረገን ይሆን ይላል? አዎ ግን አሁን አብዛኛው ቻናላችሁን ቲሙን ሳይው አብዛኛው ሪሌሽንሺፕ ቤዝድ ነው ምናምን ይበዛልና ምናልባት የሆነ ስፔሲፊክ ኒች ነገር መርጣችሁ ነው የገባችሁት ወይስ? አይደለም አይደለም እሱ ነው ምልክ አስበሽዋል በሚለው ተነሳንና ሶ ሊሚቴሽን የለው ግን ምንድነው አይዲያ ከጓደኛ ጋር ቁጭ ብለህ ቡና እየበላ እየጠጣ ወር ምግብ እየበላ something ምታወራቸው ወሬ ሚዲያ ላይ ብታቀርበው ኦኬ ስለዚህ አሁን ከሆነ እንትን በኋላ ኮምፕሊትሊ ዲፈረንት የሆነ ቶፒክ ምናምን እናንተ ቻናል ዲስከስ ሊደረግ ይችላል ማለት ነው? አዎ ምን ሊሚቴሽን የለው እንዳጋጣሚ ሆኖ ሪኩዌስት የሚደረገው ነው ምታቀርበውና ሰው በጣም እና ደግሞ ዳል እንደዚህ ነው ወሬ አይደል? ሰውለት ነገር ባይ ዘ ዌይ ትናንትና ያየሁት የሆነ ዳታ ነበር ኢትዮ ኢን ዳታ ሚል ትዊተር ፔጅ ላይና ኬንያ እና ኢትዮጵያን ኢንኮምፓሪዝን ያቀረበ ወሲም ሚል ቪዲዮ ነው 2010 ምናምን ጀምሮ ጉግል የተደረጉ ዋን ዋን ኒውስ ሴክስ ከዛ ስኮላርሺፕ ምናምን ከታች ታች ስኮላርሺፕ ግራፍ ላይ ታች ስራጭ እና በቃ በዋናነት ሰው ዜና ፖለቲካ ዜና እና ሴክስዋል ሴክሹዋል ኮንተንት ነው ይፈልገው ክሊርሊ ነው። እንደዚህ አይነት ነገር እንደምትል እኛም ኳንድ ለቲፕሱ እንደዛ ብንሰራው ብሬክ የለሰራ አስካውን አልሰራም ሰርተናል ነው አይ እኛ ሲሪየስ ነው እና መራ ሁሉንም ነገር በቃ ወደ እንትና አርጓለን ምክር ወደ ምክር ወደ ፊሎሶፊካል ውይይት እንቀይራለን ምክር እንኳን ለመምከር ብቁነን ብዬ ለማሰብ ይከብደኛል አይደለም አይ ለመምከር ምናምን ሳይሆን አንተ አንደርስታንድ ያደረከውን ወይም የተረዳኸውን ስታስተላልፍ እንዲቢዮን ይያልክ ሳምሃው ሬዞኔት የሚያደርግለት ሰው ይቀበላል ስለዚህ ወደድከም ጠላም እየመከርከም ምክር ብለሌ ብልባ ታረጉ ግን እንትና አፕሮች ይወስነዋል። እኔ አሁን ለምሳሌ አቀራረብ ሲምፕል ስትሆንልኝና ቃላቶች ጥንክር ያለው ፓርላማ ቋንቋ ብትጠቀምብኝ እንዴት ነው ሴም ኢንትረስት አይኖረኝም አለምስማ? ሶ አይ ፊል ላይክ እኛ አሪፍ ያደረገው አፕሮቻችን ነው። ቀላል ቋንቋ ነው ብዙ ነገራችን ቀለል ብለን የቀረብነውና ቀለል ሰው ሆነስሊ ሶሻል ሚዲያስ ለምን ነው የምትገባው? ፈታ ለማለት ይሆን ሀፋን አይደለ? መዝናና ሰው ነው የምትፈልገው ግን ትርጉም የሌለው መዝናናት ሳይሆን ትንሽ ነገር የሆነ ነገር ይዘህበት ግን የምትዝናናበት ነገር ለማየት ነው የምትጠቀመው እና so everything serious ከሆነ life አለ እንደገና ሶሻል ሚዲያ ላይም serious ሲሆን ይመስለኛል አይደለ? ያ ነው issue የሚሆነው ቀለል ምናምን ስለ አዎ ግን ሰው serious ነገር የሚያየው አብዛኛው ጊዜ አሁን politics ነው ፖለቲካ ቻናል ብትከፍት ቀላል ነው ግን እሱ ነው አድሬስ የምታረገው ሰው እሱማ አይደለ? አናሊቲክስ ሰሰታይ እንደውም ከዚህ እስከዚህ ኤጅ ያለው ነው ሃይር ቪውየር ምናም ብለ ያወጣላላ የኛ እንደውም ላይክ አባ ከ24 እስከ 34 አመት ያሉ ሰዎች ናቸው በጣም ሌት ሚገስ ወንድ ቪውየር ይበዛል እናንተ ከ ሮሮና ምን ሊሉ ነው ዛሬ አረት ወንድ ይበዛል ወንድ አስከደም እኛ ጋር ምን ይበዛል እኛ ጋር ወንድ ይበዛል እኛ ጋር ወንድ ነው ይበዛው ላይክ ኦልሞስት 70% ሴቶች ይበዙበት ኮንተንት ምን አይነት ነው ታዲያ? እንጃ እኔ እኮ ግራ ገባኝ። ወንዶች ከሆነ ማለት ወንዶች ወንዶች አንቺ ምን አይነት ነገር ነው የምታየው? እኔ ማለት ፈኒ የሆነ ነገር አያለው። እሺ ግን እንትን ነው ሴቶች በቃ ጎሲፕ እንወዳለን። ጎሲፕ ስልክ አሁን በርኒንግ ሾው የለም ሲወራ እንትና እንዲኮ አረጋግጥ ሲባል ማረጋገጥ ፈልጋለሁ ገብቼ የለም እንደዛ ነገር ነው የሚመጣው። የትላንትናው ንገራት የትላንትናው ዴቭ ነው የሚባለው? አ ዴቭ የሚባል አንድ ወንድማችን ትዊተር ላይ by the way ጎራ ከፍሎ እየተጣሉ ነበር ትናንትና እንትንስል ክርክር ላይ ነበሩ ሰዎች አሁን ተደውሎ ፋሚሊ የኔ ፋሚሊ በለው ያው የጎረቤት ምናምን ልጅ ነው ሞተ ተብሎ ፌስቡክ ላይ ተለጥፎ ልጅ አለ እና ደውለው ማን ነው የጠፈው አጣራልን ምናምን ይያሉ አሁን ስትመጣ ማለት አንቺ ደግሞ ያይ ሰው ነሽ አይ የሆነ ጃርግን ምናምን ሰከስ ከዛ በኋላ እንትኑ እንደዚህ ገብቶ ስለወጣ ስለዚህ አይሆንም አጣራልንም አላልኩም አካውንቱ ካላችሁ ላኩልኝ ያልኩት ግን ምን ላለው ግን አሳቡን ጨርስ አየ ለማንኛውም ተመሳሳይ እንትን ስለሆነ ነው ልጁ በተደጋጋሚ እንደዚህ አይነት ቀልዶች ይቀላል ፕራክቲካል ቀልዶች ምናምን መቀለድ ይመቻል እና ያው የሚያዝናናው ሰው ይዝናናበታል ግን አሁን ምን አደረገ
በእንግሊዘኛ አድርጉ አቶ ምንድነው ማን ነበሩ ሙላቱ አስታጥቂ ሙዚቀኛ ብላ ዶክተር ናቸው እግጠኛ አድርጉ አሳቸው ኤዲተር ሙዚቃ ያላችኋል እንድታነቡት መንገድ ላይ በቅረገብ ያለፉ ነው ፓስድ ባይ ነው ከዛ ፎቶአቸው ማድረጉ ተፋረተና ያው የምንድነው የጅብ ችኩል ቀንዲነክስ አላርለች ቀላል ሌሎች ደግሞ ከሱ ተረክበው ገና መጀመሪያኛ ዜና አወጣ ለማለት ፈልገው ቻናሎቹ ሰውየውን አርፈዋል ብለው ልክን ማለት ነው። ምድረስ ፌስቡክ ላይ ምንድነው ነገር ላይ ከዛ አንድ ጋዜጠኛ ደግሞ ይደውላል እሳቸው ጋር በህይወት አሉ እንዴት ነው ነው ብሎ ማለት የለም ሞት አሉ እንዲላቸው አላነሱ በቃ አላነሱለት ነው እና ግን ምንድነው ያለው ከዛ ጋዜጠኛው ፖስት አደረገ በቃ እንደዚህ አይነት ፌክ ኒውሶች #fake news #fake newsዎች ናቸው ብሎ የልጁንም ፖስት ጨምሮ የሌሎችንም ጋዜጠኞች ፖስት አድርጎ አደረገውና እንዴ የልጁን አላነበቡም እንዴ ምናምን አላነበቡ ማንንም ሰው ያነበባል የልጁን ፖስት ማንንም ሰው ያነበ በቃ የሆነ ያየዋል መጀመሪያ ፓስ ባይ ምንም ኮንሰፕቱ ምናምን የለም አልፏል በዚህ በኩል ፎቶ አለ ፋክ ሞቷል በቃ ጀለስ ያለው በእኔ ያለፈ ነው ሰላም ሳይኝ ከዚህ ዓለም አለፈ ነው ከዛ በቃ ጋዜጠኞች ምናምንም ነገር ፌክ ኒውስ አለርት ግን አንድ የሆነ ነገር ልዛ ላይ ነበረው ነገር ምንድነው አንዳንድ ጊዜ እንደዚህ አይነት ኢሞሽናል ነገሮች ሲሆኑ ላታዩት ይችላል ልደነግጥ ይችላል በሚደነግጥበት ሰዓት ላይ እንደዚህ አይነት ነገሮችን ኮንሲደር አታረክ ይችላል ስታነብን በትክክል ላታነብ ይችላል ጆርናሊስቱ ያው ብዙ ሰው እንትን ብሎ ይዞበታል ክሪሩን በቃ እዚህ ጋር በቃ አሱና አላት ብሎ ነው የጨረሰው ምን አይነት ጆርናሊስት ነው እንደዚህ ሳይነብ ለመደወል ጊዜ አለው ያንን አንብ ሶስት መስመር ከማንበብ አስባለሁ ቼክ አድርጎ ደውሎ አላናግሮት ኦሪጂናሉ ኮንተንት እኮ ችግር የለበትም ኦሪጂናሉ ፖስት እኮ ቀልድ ነው ችግር የለበትም ከሱ ተከትሎ የመጡ ኒውስ ቻናሎች ግን እነሱ ክሊክ ቤት ናቸው እንበል አይ አንዶሪ ጆርናሊስት ሙት አደናቆም በጣም ያሳገኝ ሎሪም ስትሙት አደናቆም ትሙታለ ጥሩ አይደለም መቸኮል ለመዘገብ ሰው ሞተ ብለ ደና ነገር እኮ አይደለም ምን አለ አትሊስት አንብበ ጨርሰ ከዛ ሲጀመር ኦሪጂናሊቲ ደሞ ፒካፕ ያረገው ደሞ አስል ያረገው ነበር እዚህ ምን ይባል ነው ያረገው ነው ግን ጆርናሊስት ምን አለ ከዛ በኋላ ጸጥ ነው ያለው ያው ብሎክ ይደረጋል አፉ የሚከፍት አዎ ኦፕሽን ነው ሁሉንም ሰው ነው ብሎክ ያደርጋል ለሱ ስለዚህ ተራው ሲልያል ማንን ምን አንተ ቆይ ለብዶ ማታነበው ወለብ አለለው አይደለም ግን እሱ ቆይ ሳያነበው ቀርቶ ነው አለለው ታዲያ ሳያነበው ቀርቶ ካልሆነማ እንዴት ፌክ ኒውስ ብሎ ይቀልዳል አይክ ኖ ፌክ ኒውሶቹ እኮ ሌሎቹ ናቸው ሌሎቹ እኮ ፌክ ኒውሶች ናቸው አንደኛው ፖስት ኦሪጂናሉ ፖስት ነው ቀልድ ነበረው ኤግዛክትሊ እሱን ታጋርጓ አይደል ታጋርጉታል ሌሎቹንም ታጋርጓቸዋል ሁሉንም አንዴ ታጋርጋቸው ስለዚህ ያልክ ያለው ሌሎቹም እንደሚም የሰሩትም ኦሬዲ ያንን እንደ ሲሪየስ እንደም የሰራው ልጅንም እሱንም እሱ ይሄኛውም ትክክል አይደለም ሚል አፕሮች ውስጥ ሊሆን ይችላል ግን ያባባል እና ያው አንድ አንድ ጊዜ እንደዚህ አይነት ቀልዶችን ደሞ ቀልድ ሊሚት አለው የሚባል ነገር ተስማማለ ባይደል እንደ ሰው እንደ ሊሚት አለው ብሎ ለሚያስብ ሰው ሊሚት ያስፈልጋል ግን ጀነራሊ ቀልድ ነው ማለት ህይወት ራሱ ቀልድ እኮ ነች ይሄን ያነሳውበት ምክንያት በሳምንት ነበር እሱ አንድ ልጅ ባለፈው ወርተንበታል ሻወር ውስጥ ፎጣ አቀብኝ ምናምን ምናምን ይለው ልጅ የሰራው አይ አላውቅም እዛ ግበይ ነበር እንት ልህ ነው ወራንበት ምን ላይ እዛ መላላ ክለባውስ ላይ አ ክለባውስ እሺ ሶ አንድ ወንድማችን ማይሆን ቀልድ ቀለደ ኢትስ ሪፕ ጆክ ያባና ላይክ ሻወር ይወሰር ፎጣ አረሳውና አቀብኝ ብያት ምናምን ብሎ ከዛ ሌላ ቪዲዮ ነበር የታገነለት ሰራ አላቀም እንዴ ጉትቱ ሻወሩ ሲያስገባት ምናምን የሚያሳይ ቪዲዮ ነበር እና ሲታገሉ ምናምን ነበር አረቀ and it's supposed to be funny it's supposed to be funny the joke is not funny ቀሉ ሲጀመር it's shitty ግን አሁን የሚቀለድበት ነገር አለ እና የሚቀለድበት ነገር የለም ነው ታቃሳ አዎ ስለ እስኪ አንቺ ምን ታስበልሽ መጀመሪያ ነው የሮ ኦዲየንስ ነው በቃ አድማጭ ነው መስማ እናንተ ጋርም ቀልቀል እዛ ጋርም ቀልቀል አይነት አለው እንጂ everything is funny like the right person ጋር ከተቀደ you know okay ስለዚህ በዛ ይሄ በጣም ጥሩ አሰው ትክክለኛ ኦዲየንስ መርጠ መቀልድ አለብ ቢሮ ነገር አንድ ነገር አይ እኔ ለምሳሌ አሁን ልስቅ የኮሜዲ ናይት ሄጂ ሊሚት እንዲኖረው አልፈልግ ገብቷል ነው አይ አንተ ነህ ኦዲየንስ መርጠ ነው ይገባው አቆ ቦታው ስለሆነ ነው እኔ ፐርሰናሊ ሊሚት እንዲኖረው አልፈልግም ግን ያለ ቦታው ማይሆን ቀልድ ምናምን ቢቀልድ ያ ከዚህ ችግሩ ከተቀለደበት ቦታ ነው እንጂ ከቀልዱ አይደለም ያ ባይ ዘ ወይ ልጅ የቀለደው ቀልድ የሚያስቀው የሚያዝናናው ሰው ሊኖር ይችላል ሃይሊ ዳውታት እኔ ይኖራል ብዬ አስባለሁ
ቀልዱ አስቅም ሲጀምር ላንተ ላይ ሪሲ አይ ቀልድነቱ ራሱ አስቅም እኮ ላንተ ነው ላንተ ቴስት ቀልድኮ ቴስት ነው አይደለ ላይክ እኔ የሚያስቀኛል አንቺ የሚያስቀናል ስለዚህ አንተን አላሳቀም ማለት ሌላ ሰው ነው ያስቀው ማለት ነገሩ ብዙ ሰዎችም ስቀው ተከራክረውለታል በሱ ሳይዶ ስለዚህ ያስቀሉ ለው ማለት ያስቀሉ ለተከራከረ ብዙ ሰው አቃ እነሱ ጋር ልክ ነው ቀልድ ነው እነሱ ጋር እኛ ጋር ነው እነሱ ጋር ቀልድ ነው ግን ሶሳይቲ ሶፍት ይሆነ መተብልሽ ታስበልሽ በጣም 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 ሶፍት ይሆነ ነው ጌታ በምን ረገድ ኤጅ ሊሚቴሽን አለው በርግጥ የሆነ ጀነሬሽን በጣም ሶፍት ሆኗል የሆነ ጀነሬሽን ደግሞ የኛዎቹም አይሆኑ ነዋል አሁን በኔ ኤጅ ያሉ ሰዎች ታመትሽ ነው here we go why the question አይደለ በእኛ እንትን ያለችው ብላ ስትጀምር ራሴን እዛው ስልክተት አልክተት የሚለው ጥያቄው ነው ክተት አጥራው አጋል እንትን ምንም ደግሞ እሷን አቋሉ ስለዚህ ክተት ካለሽ ክተት ወቅ አንተ ምን that's what she said አላ ለማለት አልነበረ ግን ሲያ ቀጥ ያሳብሽ እሺ anyways ግን ያው ወደው ማለት ነበረብኝ ሶሳይቲ ሶፍቶናል አንቺ ጀነሬሽን ትንሽ ማይሆን ነገር ሆኗል አልሽ ማይሆን ነገር ሆኗል አሁን ስለ አሁን በእኛ ኤጅ ላይ ያሉ ሰዎች የሚያስቀ ነገር በጣም ኔክስት ሌቭል ሆኗል ስለ ዳርክ ሂውመር አሁን ያስቀል አሁን እኔ እንዴ ለበለ አሁን ትንሽ እድሜ ጋር አሁን 30 ምናምን እድሜ ጋር ያሉ ልጆች ሰዎች ጋር መትቀልደው ቀልድ እነሱ ጋር የኖሩት ህይወት ነው የምትስቀው በኖሩት ህይወት ነው የምትስቀው ዩ ኖ እኛ ግን በታሪክ ነው የምንስቀው ኦሺት ሰላም ሲይኝና ለኛ it's funny ለነሱ ግን they actually experienced it experience አርገውታል ስለ እነሱ it's not funny እና sensitive የሚሆኑት age አለ and then ያልሆነው ደግሞ አለ ብያስባለሁ እንደዛ ነው እኛንን sensitive ያሉን ነው ጭራሽ ታላቆቻችን ናቸው እነሱ ናቸው ሴንሲቲቭ አንካሮ ማን ነው ሶፍቶች ነው እንደዛ ነው የሚያጋጥመው ኤክስፔክት ካረኩ ተከተለበጠ አይ ቲንክ አው ሜቢ አሁን ደሞ የሚባለው እንዴት ነው ላይክ ሰዎች ኦፌንድ የሚያደርጋቸው ነገር በዛ ነው በዛ አሁን መጪው ጀነሬሽን እና ያው በብዙ ነገር መቀለዳችን ነገር እንደውም በድሮ ካየሽው እኮ በሬስ መቀለድ ኖርማል ነው አሁን በዘር የሚቀለድ ሰው ማናል ወፍ ማለት አሁን ተጉራጌ በስተቀር በዘር ይቀለድ ነበር ከደቡብ በስተቀር ስለሰራት ደቡብ ይቀለድበታል አሁን ዲቻል ደቡብ ክልል ላይ በስማ አዲስ ሚሙ እንዳለ ዲቻል ማይን ሜቢ ማይኖሪቲ ስለሆነ ሊሆን ይችላል ኖ ማይኖሪቲ አይደለም ማይኖሪቲ ስለሆነ ሳይሆን አይ ቲንክ ዴን አር ኦፌንድድ እሱ ነው ስለዚህ ሌላው ለምንድን ነው ኦፌንድድ የሆነው ዊ ካን ሴይ አዘር እንደ ብሄር አንዳንድ ብሄሮች ኦፌንድድ የሚሆኑ ብሄሮች አሉ ደሞ ጆክ መቀበል የሚችሉ ስለሆነ ነው ሜጆሪቲ ስለሆነ ነው ግን እንደዛው ነው እህ ሜጆሪቲ ስለሆነ ነው እንደዛው ብዙ ናቸው ቁጥሩ ስለሆነ ሊሆን ይችላል ልክ ነው እንደ ኬዝም ስለተነሳባቸው ነው አክቹሊ ልክ ነው ማጆሪቲው ስለሆነ ሊሆን ይችላል ኦር ደሞ ሜቢ እንደ በቃ እንደ ብሄር ዩና ካንደም ያቅብር የሚያቅና የማያቅ ሳይሆን መቀበል የሚችልና መቀበል አይ ስለአሁን እስኪ ገና ሃይ ስኩል ያሉ ተማሪዎች ምናምን በዘር አሁን ይቀላለዳሉ አይቀላለዱ እኛ ተቀላለደን አክቹሊ ልክ ነህ እኛ ተቀላለደን ያለው እኛ ጋር ኖርማል ነበር ኖርማል ነበር እነሱ ግን እንዳይቀልዱበት ይሆነው ወይም ላይክ ግን ሜቢ አዲስ አበባና እንደዚህ አይነት ቦታዎች ይለያያሉ አዲስ አበባ በጣም ይለያያል በጣም ሜቢ እስቲ ሌላ ቦታ ወረኔ ሄደ እስቲ እንደዚህ አይነት ከተሞክር ለምን በለግ ቦረን አይደል እንደዚህ አይነት ቀ ወይ ወለገ አይደል እንደዚህ አይነት ቀ አሁን በፊትም ይቀላለዱ ይመስለኝ አረ ድሮ ማይቀላለዱ ነው ለምን እንደሆነ ታውቃለህ አረ አኔ አለ ግቢ ካድ ሰባ ማይ ፈርስት ታይም ነው ካድ ሰባ ወጥቼ ስኖር እና አይቼዋለሁ እዛ ላይፉን እና በተለይ በጣም ከሸገር ሄደ ሌላ ክልል ላይ ምናምን በጣም ከባድ ነው ይሄ ማይካሩነት ነው ልክ እዛ ስትሄድ ይቀየራል ሁሉም ነገር አወራረህ አፕሮች አክት ምናምን ታል ይቀየራል እዚህ ማይነር የሆኑ ነገሮች እዛ አትስ ቢግ ዲል ላይፍ ላሳጣ ይችላል ነቀልም ተረጋጋ ላይፍ ልታጭበት ይደረሽው ግዜ ይመርሽ ነው የትኛው ልንገር ወዴ የትኛው ስለአሁን እኔ ከዳይቨርሲቲ ብሄር ነው የተወለድኩት የኖርኩትም በጣም ከተለያዩ ብሄሮች ጋር ነው ማይ ቤስ ብሄር ነው እንደዛ ማለት አይጠበቅብሽ ቴንክ ዩ ብዙ ሰው እንደዛ ነው አይደለ የት ግቢ ነው የተማርሽው ጅማ ጅማኒ ተማርሽ ጅማኒ ተማርኩ ጅማ ጋር ነው ጦሚዳ ማህል ነበር ተቆጥተን እና እዛ ነበር ነው ለክ እዛ እቻቻለሁኝና ተ ፒፕል ለክ ይለ ህዝቦቹ ለሞቀስ ምናምን አይደለም ጀስት ግን የኖርበት አመጣጣችን ያስተዳደግ በጣም ይለያያል ተቀላቅለ ስታድግና ካንድ ወጥ ነገር ስታድግ ኢትስ ዲፈረንት ሶ ያላቸው ማይንድሴት አክሰፕታብል ነው ግን ምንድነው አሁን እዚ እንደቀል የተለመዱ ለምሳሌ
ጥሩ ነገር ንገረኝ። ምን ቀልዶ ነው? ጥሩ ነገር ንገረኝ። ቀልዶ ጥሩ ተራባው አንተ በዘለይ ተቀደደ አንነቅ አና ምን ነው ማለት ነው? ሚዲያ ሚዲያ አንነቅ ባይተናል። አይ ጉራ ቀልድ ንገረኝ ሲባል ማይመጣልህ ቀልድ ስልስት ተራባው አንተ ቆይስታ ለምሳሌ ወሩም ጓደኛ ምን ብለ ተርባው? እኔ ወሩም ስሎ ራሴን አልተርብ ብለ አረባ ተረብ ያለው እሺ ከአማራ ጓደኛም ብለ ተርባው አማራ ነኝ ኦ ምንም ነው ሊል ነው ታዲያ ኢትዮጵያ ነኝ ትላል ጉራጌ አንቺም ብለሽ ነው ተረብ ሰላም እንዴት ልበለው ይባል አይ ምን አለ ተረበው እኮ ባን እንዳታስደርግ ካባው ምትለው ነገር አለ ልጅ ይመጡ ያለ ካባር ነው ካባር ናቸው ግን ገብቷቸዋል ወዲያ እሱ ገብቷቸዋል ቲንክ ዩ አረለ በቃ እዚህ በጣም ቀላል ነው ስቃ ምናምን ከዛ ነው ደሞ የሆነ መልሼ ሊሆነ ነገር ቢጊ በርን ተብሎ በካፒታል ሊተር ምናምን ሃይ ፋይቭ ብለን እንላለን በቃ ላይፍ ይከተላል እዛ ሲሆን ግን ጌትስ ፐርሰናል ከዛ በኋላ ጌንጓን ሰብስቧል ነገ ዱርም ጋር ትመጣላለች ዳትስ አበረ አይ ስዌር ስንት ተደብደብሽ እንደዚህ ወይስ ደብዳቢ ነሽ አይደል ሰዓት አይ ሳይሁን ማምለጫ መንገድ አላጣ እንዴት በብላስ አይደለም አአ ከነገርኩማ ላይ ሰራና ከዚህ በኋላ ስትሪኬ አይ ካምባላ ቆያሳስብሽ አስ ማሸገር በጣው ግን አ ከባድ ነው ግን ግቢ ላይ በጣም እኛ ካጋጠመን ቢይ ነበር መዚህም ተከትሎ ሊመጣ ይችላል ወይ ተንሽ አይኛኮ ዩኒቨርሲቲ በሰላም ጨርሰን ነበር እዚህ ነገሮች ብዙ አልገጠሙን እንዴ ልንወጣ ስንል አይ አንድ ሁለት እንኳን እንትን ብለ ምን ተፈጥሮ እንደዛ ነው አንተ አለበረም እንዴ ግቢ ያለ ነበር ተዘይሎ አስተውሰኝና ተዘይሎ አይ wasn't anything serious ከበነ ዝም ብሎ serious እንጂ እንዴ ታሰሩ ተማሪዎች ነበሩ ምናልባት እኛ ግዲስን ዞራል ነበር እንዴ እኛ ዞርም ማለት እኮ ምንም አልተፈጠረም ማለት አይደለም ከባድ ነገር አልነበረም ማለት እንደዚህ ነገር ተፈጥሯል እኛ ግቢ yes ፖሊሶች ገብተው ግቢ ውስጥ አሉ ወይ ሶስት አይነት ሰው ነው ያለው ስለ ሲቹዌሽኑ ማለት ምንም ትልልል ነው እኔ ሙሉ ሲቹዌሽኑ ተዚህ ለኛልና በቃ ፈታ ብለን ካፌ ደን ዞር ዞር ብለን ምናምን መታወቂያ አሳድሰን ምናምን የመጣን በዛት ነው የኔ መታወቂያ ጠፍቶ አብረን ነበር ይልነው ልናሳድስ ትፊልል የኔ ጠፍቶ የኔ አልነበረም ጭራ ሰው ጋር ነበር ይልን ያንተ ሰው ጋር ነበር የኔ ጠፍቶ ነበር ፖሊስ ጣቢያ መሄድ ነበረብን ታዲያ ግቢ ውስጥ ኬዎስ ነው ዛፓለ ኤቭሪ ኮርነር መታወቂያ አንጪ ነውና ስንተኛ አመት ነበር ታርዲር ነው አንተ ከኛ ክላሱ ላ ቲቪ ላይ እንትን ብሎ አስተያየት ሰጥተው ምናምን ይታገሉ ዲግሪያችን ታገኘው ነውና አምናሹ ክላስ ተከልክለን ነበር ከዛ አንገባም ነበር ለአንድ ሳምንት ምናምን እንዳትገቡ ተብሎ ታምጹ ምናምን ነበር ያረጀው ነበር ምንም ማለት በጣም በትንሹ ነው እንዴ ላይብረሪው ላ ገብተን እንዴት ላይብረሪ ይገባሉ ምናምን አዎ ሌላው እየበጠበጠ እየበጠበጠና ተጣናላችሁ እንዴ ነው ሁሉም ዩኒቨርሲቲ ሲበጠበጥ ነበር እዛ አስቱ ምን ነው የሆነ በቃ ሁሉም ሰው ፈነዳ ኦኬ ሁሉም ዩኒቨርሲቲ አሉ አክቹሊ መፈንዳት ሳይሆን ትክክለኛ ጥያቄ ሲመስል ነው ተዛለ ካሜራው ተዛለ ትክክለኛ ጥያቄ ሲነሱ ነበር ጥያቄዎቹንም መንግስት አድሬስ እንዳደረገው ተስፋ እናደርጋለን ግን እንደዛ ነገሮች ተፈጠረው ከዛ አስቱ ምንድነው እንዳንተ ግቢ ምናምን ነገር ተባሉ መሰለኝ ኦኬ አንዳንድ ግሩፖች አሉ ሶ አክታፕ ማድረግ ነበር ከዛ እንደዛ አጀመሩ አጠገባችን ነው ደሞ ቂኒንቶ ምንም በቃ ለእናንተ ጎረቤት ገብቶ ምናምን ምንድን ነበር አንተ ነበር ስጪ ነበር ከዛ ምን ታረጋለሽ በዛታይ ነው አይ ነው ወደዚህ መጣ ነው ስለቀልድ ያወራን ነበርና አይ ቀደም በሎኬሽን ነው ያልከው ማተር ያደርጋል ለምሳሌ አሁን ቦታውንም አልጠቅስም ልጁንም አልጠቅስም ግን ምናቀው ሰው ነው እና ሶሻል ሚዲያ ላይ የሚቀልላቸው ቀልዶች በጣም ሪሲስት ናቸው ግን የሱን ሳይድ አይነካ ማን ነው ብሊፕ ይደረጋል አይ አይደረጋል አታገኙም ታይም አገኙዋለሁ ኦን ዘ ሴም ፔጅ ሆነን አራ እሱ እንደዚህ ፖስት ያደርጋል እንዴ ምንድነው ቢል ጆክ ፖስት ያደርግ ነበር እንትኖቹ ላይ ቻና ምንድነው ማን ክልል ማለት ነው ኦ አራም ብዙ ነገር ፒፒ ይደረግ ነው በእናት ይሄ አሁን ፓርት ቆርጣው ታውቃለህ ለምን ነው የሚወጣው ምን ችግር አለ ይቀመጥ ራሱን ያቀል አይ ልጁን ብቻ ስሙን ብሊ ራሱን ያቀል ደሻልፊ ያረጋል ምንም አይሰራ what's your point anyway point ምን መሰለ እሱ አሁን እነሱ አካባቢ ሄደ እሱን የሚነካቀል ብትቀል ተስፋ የለ ያ ግን እነሱ አካባቢ ሆነ ግን ሌላውን የሚነካቀል ከቀልከ ያስቃል በደንብ ፍርስ ብሎ ወዳቸው እንደና አንተ ጉብስ ቀልደኛ እንዴት ነው ልትመጣ የራስህ ጋር ሲሆን ግን አይሆንማ ማይማኑ ያስጠላል
The same thing. My favorite person would suggest that I would like to say that I would like to say that I would like to say that. I would like to say that. I would like to say that. ማለት ምናደግን ኤዲ ግሪፊን አይ ዶንት ኖ ላይክ ምናለ እኔ አሁን ለምሳሌ እግዚአብሔር በራሱ አምሳያ ነው ሰውን የፈጠረው ሶ ሞስት ፕሮባብሊ ኤኒ ሴንስ ኦፍ ሂውመር አለው ሶ ማን ይጋያለ እንትን ይያለ ነው የሚስቀው ስለዚህ አንቺም እንደዛ ነው የምታስበው ኖ አይ አለሱን ያልኩት እኔ አለና ሎን ቡተሮን ተፋት ማለት እ ሰዓት ላይ ትራታ አጣቃ ያነሳ ቀስ ብሎ እኮ ደሞ ምንድን ነው ነገር ተቃጥልሽልኝ አይ ዋል ያ እሺብሩክ እና እንግዲህ ያው እንደዚህ እንደዚህ ነው ሰሞኑን የኔ እንትን ምን መሰለ የኔ አስተሳሰብ እንዳልኩ ነው ቀድም ቃል መቀበል የሚችል እንትን አለ መቀበል የማይችል ፔር አለ ፕሮባብሊ ሳይድ ሊሆን ይችላል ብዙ ስለሆኑ በብዛት ስለሆኑ ማጆሪቲው ሲሆን ለመቀለድ ይከብዳል ሎኬሽን ነው ነው የሞምለው ኮምፕሊትሊ ነው ነው ስም ሆኖ ኢቨን እዚ ነው ማለት እዚ እንግዲህ አዲስ አበባ ውስጥ ሆነ አትቀልድም በአንዳንድ ብሄር አትቀልድም ናው ዲስ ቅርብ ጓደኛ ኢት ዲፔንድስ ሆነስሊ አይ ቲንክ ኢት ዲፔንድስ ሪሊ አዎ ማለት ቀልዳለ እንዴ ከጓደኞቼ ጋር ቀደም የጠራው ልጅ ጋር ስለ እሱ ለሞባይል አይደለም የቅርብ ሰው ነው ግን ማለት ግቢ ያለን ቀልድ ያ እንደዚህ አይነት ራፍ ቀልድ ውስጥ አትገባ አትገባ ማንም ቀልዶ ያቀ ወነት ማለት ኒጃ ሌላ ነገር ላይ ቀልደናል ብዙ ነገር ስቀናል ግን ለዚ ነገር በፐርሰናሊቲው ቀልደናል በምኑ ቀልደናል በዛ ግን አልቀልደ በዛ ግን ማንንም ቀልዶ ያቀ ለምን ምን ይል ነበር ለምን ያው ኮንሲኩዌንስ ላሉ ነው ጀማ ነበርው እንዴ ሱዛ እና ለዚ ተዘጋጀ ባይ ዘ ወይ እትም ግቢ አለ እንደዚህ አይነት ጀማ እንጃ ታዲያ ግን እትም ግቢ አለ እንደዚህ ማለት ኮሌክተሩ አሁን እኔ ቀልዳቸው ከነበሩ ጓደኞቼ ጋር አሁን መቀልድ አቆምኩኝ እንደዚህ ማለ አይዩስቱ በናር ኒሞር እዛ ናቸው ደሞ አረ እዚ እዚ ነገር አብረን ያደግነው ልጅ እመብርሃንንም እለ ድሮ በጣም ነበር ምን እንቆቆረው ግን አሁን ላይ ግን አይ ስታፕድ በቃ ለምንድን ነው ግዜው ተቀይሮ ነው ግዜው ተቀይሯል ኤግዛክትሊ አዎ በቃ ስልጣለው ተወረ ወይስ እንዴ እስቲ ሊቀለድባቸው አዎ እዛው በነገር ላይ አዎ በጀመረው አኛ ግሩፕ ውስጥ ያሉት አሁን ያቃሉ አሁን እዚህ እየሳቁ ነውላ ተዚህ ያላቸው ቀሩ ግን ደሞ በነገር ላይ ማለት ነው የምትስቀውም ከዛ ሰው ፐርሰናሊቲ አንጻርም ሊሆን ይችላል አሁን ሬሲስት የሆነ ሰው ይስቀልል ማልስቀለት ሰው አለ ሂ ሜንት ኢት ኢትስ ኖት አ ጆክ ዩ ኖ ቀልድ ብቻ ነቲንግ ፐርሰናል ኢትስ ጀስት አ ጆክ ብሎ የሚቀልድ አለ ከልቡ ደሞ በቀልድ መልክ መልክቱን የሚያስተላልፍ ሰው አለ ለእንደዛ ነው ሰው አስቀ ግን ቀልድ ካል እንትን ካላለ እኮ አያስቀ የሆነ ሰው ፊልድ መደረግ አለበት አረ የሆነ ነገር this is እኔ የቀልድ ፖይንቱ እንዶ ታቃል ኤንዲንጉን ሳታቀው ሰርፕራይዝ የሚያደርገ ነገር እና ኤክስፔክት ማታደርገው አይነት ኤንዲንግ ከሆነ ስቶሪው ላይ ያለው it's funny ማለት ግን ሌላ ሰው እንደሚጎዳ ሳቅ ወይም በዛ ኦፌንድ እንደሚሆን ሳቅ ያስቀኛል በጣም ያስቀኛል ፐርሰናል what's your favorite joke what's your favorite joke ታው ለሚዲያም ይሆን አይደለም my favorite joke ደሞ my favorite እንደዚህ የሚባል ነገር አለ ማለት አቲዝም እንደዚህ ቢቀልድ ይሻል ይዘ you just laugh momentary no ታልፋለ ከዛ በኋላ ሲ ምትወደው ቀላጅ ማለት ነው አንድሩ ሸልተር አይ the flagrant to like the brilliant idiots when I'm sorry okay እሱ ቀልድ ደግሞ on the spot ነው ገብቷል ለኦዲየንስ እዛው ለባር ውስጥ የሚሆን ቀልድ ነው እና ኢትዮጵያ ህዝብ ማሳከባር ግን ስለት ያቂ ነው ጥሩ ጥያቄ ነው ሰዎች ላይ ያየነው ነገር ነው እሱ አሁን አንዳንድ ሰዎች ምናልባት ይሄን ቶፒክ ማውራት ያለብን ከቀልደኞቹ ጋር ነው ብዬ ስለማሰብ ብዙ አታውቁበት ይቀርጥሽ ናርተናቸው እነሱን አሁን በጣም ሰው ስላለ ከዛ ያለ ማስቀለድ እንዳይሞክሩ የሚመጣም ሰው ስላለ እኔ ቀላጅ አይደለም ባይ ፕሮፌሽን ምን ቀልድ ቢለኝ ምን ልል አይ ነው ቀልዶ አሁን ለምሳሌ አንተ እዚህ ጋር ቀልደኛ ካለ የመሳቅ ኃላፊነት አለብኝ ብለህ ልታስብ ይችላል ዋት ኖ ምናት ነው by the way ማረም ነው i do that a lot በጣም በሽም ስቀይ በልጣለኝ የምር ማረም ታፍ
ታስ አሁን ግን ከልብ ይሳ ግን አባካል ምታገ አንድ አይ ሜቢ ላይክ በሚዲያ ላይ ቀልዶ ነው ታሽ ዲስ ታይም ከልብ ይመስል አይ ደግነት ያቀልደኞች አይደለም ስኪ ባስ ስለዚህ ባስኪ ኖርማል ነው አይ ግን ብዙ ትስቃለች እሷ ሳቂታ ነች እጅ ማሱ እንደዛ ነበር እንዴ አይ ስቃል ደስተኛ ነው እሱ የዋህ ነው እሱ ወይዘው እንደ ሀረር ነው ባህራቸው ካልቻቸው በጣም መሰሰላ ዋው ሶ ከጅማ ተወጁ የነበረው ነገር ምን ነበር? ቡና አይደለም። ኦቪስ ነው እሱ። ኦቪስ ነው። ከዛ ሁለተኛው ነገር ነው ማለት ነው። በርጩማ ምናምን። በርጩማ የሚሰሩት በርጩማዎች ምናምን። ቤታችን በቃ ተሳክቷል። ፓርቶናል። ብሬክስት መጪውና 2 3 ምናምን ይዘሽ ነው። ያ ጋር መብራት ምን ኮፊ ቴብል ነው። ያንበሳ ግር ነው እ? ርካሽ ነው ከዛ ስታመጪ። እት ቺፓው እንዴ እዚ ጠፍ ነው የሚሸጠው። እና ቢዝነስ ነው ማለት ነው። አሰብኩ ጀመረ ይበረ ዋው አንበሳነች ምንድነው የጀመርሽው ምንድነው የጀመርሽው ቢዝነስ ያ በተማሪ ሌቭል አትረፈ ብሸጥ ነው ምንም አሃ ከዛ ይዘሽ የመጣሽ ለቤተሰብ ምናምን ስመጣ ምን መሰለ እኔ በተማርኩበት ታይም ላይ በጣም ዋር ነበርና so most of my life የግቢ የካምፓስ ዩቲን አዲስ አበባ ነው ያለፍኩት በጣም መላለሳለሁ ለዛ ዝም ብለ ወስት ከመታረጋት ሲ ትራንስፖርት እንኳን ምንድነው የተማርሽው ምንድነው የተማርሽው ሶፍትዌር ሰርቪስ surprise surprise እዚ ሶፍትዌር ኢንጂነሮች ተቀምጧል እሺ ኤክስፕሎረር እኔ ኮምፒውተር የማመጣው ለኩ ኢንጂነር ኢንጂነር አረማከ አልሽም ዘራ ኢንጂነርነታችንንማ ያንተ እንትን ሶፍትዌር ኢንጂነር አይደለም ያንተ ይሰራ አቃ የኔ ግን ይላል የሱማ ዋር ነገር ነው ደግሞ ሌላ ዋር ነገር ላይ ጻፈበት እሱ ራሴን እዛ እንትን ስለመጣ አረ እኛ ባይ ዘ ዌይ ኮምፒውተር ሳይንስ አይደል አንተ ግን አላ በዛ ነው ወይስ እዚህ ዳት እኔ እንትን ኮምፒውተር ሳይንስ ምናምን ነገር እንደውም ከሚገርም እኛ ፈ ግድ ነው ልዩነትም አለው ልዩነት አለው እሺ በደንብ ግን እንትና ስንተኛ ባች ነው አንዳንዱ ግን ስንተኛ ባች ነው ዘ ኳሽን በባች ገና ካሪኩለሙ እየተስተካከለ ነው ወይስ ኦሬዲ ያለቀለት ዩኒቨርሲቲ ነው ወይስ ምትከባው ዘ ኳሽን እንጂ ኦፍ ኮርስ ዲፈንስ አለው እኛ እንደውም በኮምፒውተር ሳይንስ ነው የሄድኩት እኔ ሲሄድ ከዛ ዛው ነው አስመርጠው ሶፍትዌር ይገባው ስንት አመት ተማርሽ አራት ፕሪያል ሰርንም ፕሪንቸሪንግ አልሰርንም ያ ኮምፒውተር ሳይንስ ስለሆነ አረለ በቃ በፌቨር ነው የተመረቀ ፌቨርድ ባሽኮር ይባላል አይ አሁንም እንደዛ ነው መሰለኝ አሁን ነው ለፕሪንቸሪንግ አለ ያ ደሞ 12 ፕላስ አለ ሲጀምር ተመረቀ 12 ሲደመር አንድ ሲባል ሰምታጣቀ ሱማ ድሮ ነው አሁን ካምፓስ ሲገባ ኮን ጂኦግራፊ ሂስትሪ አው አው አንድ ላይ ተማራለሽ እንጂ ያ ግን ያግን ይሻላል ፕሪንቸሪንግ ተማር አለመማር ዩኒቨርሲቲ 3 አመት ጋር አለመማር ኦንስሊ ኢዚያ አንተኛውን የኛውን እኛ ትምርት አያልቅም በሁለት አመት ውስጥ ያልቃል ያልቃል አረ ሁለት አመት ፈጠን ቢያረጉት ያልቃል በደንብ እንማር ከተባለ ነው ፈዘው ነው ሁለት አመት ያልቃል ከሰዓት ብንማር ኖሮ ከሰዓትም ብንማር ኖሮ ከሰዓትም ተማር ቢኖር በሁለት አመት እንጨርሶ ነበር አይደል ግን አሁን ጭራሽ ሲሆን አይ ቲንክ የሚቀጠር ሰው በዛ እና ዩኒቨርሲቲስ ብዙ ሰዓት ያቆያቸው ነው ኦኬ ስፔሻሊ ሊስ ወርክ ፎርስ ላይ ያሉ ሰዎች እስኪጣፉ ድረስ ለከና ወይ እስኪሞቱ ወይ እስኪ ጦር ተጣስኪውጡ exactly ሚካካቱ ሳይስፈልጋል ለከና ለከና ስለዚህ 5 አመት አደረኩት አንዳንድ ደግሞ 6 አመት አይ ኖ በጣም እዚህ እሺ ቆይ አንተ አሁን ለግቢ የተማረ ነው ኮሌጅ የተማረ ነው doesn't matter for you አንድ ልጅ ዩኒቨርሲቲ መሄድ አለበት ብለህ ታስባለህ ከፈለገ እንትን አለ ብለህ ግን አታስብ ለምሳሌ አሁን አንዳንድ ኮሌጅ የሚማሩ ተማሪዎችና ዩኒቨርሲቲ ገብተው ይጣሳ እኩል ወይት አይሰጣቸውም ነገር እኔ እንጃ እሱ ነገር ይቀር ይመስለኛል አሁን አረ ግን ያምር ቆይ ቆይ ስራ ፊልድ ላይ ይመስላል አረ ምንም ማተር አያረግም በእናትሽ ኖሌጅ እና ዊዝደም ዋይዝ ስታየው ግን የትኛው ሞር ዊዝደም ይኖረዋል ኮሌጅ በደንብ የሚማሩ ይመስለኛል ትምህርት በደንብ ይማራሉ ግን ጀነራል ሶሻል ዊዝደም ደግሞ ያው የግቢ ተማሪ ትንሽ ኤክስፖዠር በጣም ሰፊ ነው አረለ እንዴ አንተ ማታገኙ የትምህርት አሶ ታገኛለህ ደና አሶ ታገኛለህ ብዙ አይነት ትንሽ ኢትዮጵያ በጣም በብዙ ነገር ማይንድሴት ተቀየረ ማለት ተቀይሯል ሰው ተቀርጿል ኤስ በዩኒቨርሲቲ እና ሜቢ ኮሌጅ ቢገባ እንደዛ አላለም ላቶን ትችላለም ምናልባት ብዙ ጊዜ ከ አንደሰብ ውጪ ስለምታሳልፍና የሆነ ሰርክል ስለምታሳልፍ የተሻለ ኤክስፖዠር ይኖር ኮሌጅ ከሆነ ግን ተምረ ከእንትኑ ብቻ ሳይሆን ኮሌጅ ውስጥ የሚገቡት ዩዥዋሊ የሆነ the same class ላይ ያሉ ሰዎች አንደኛ ታስተሳሰብ ያላችሁ ሰዎች ወደዛ አካባቢ ይሰበሰባሉ ካምፓስ ግን መንግስት ነው ያነሳም ይበትን ከዚህም ያነሳ ይበትን እንዴ እሱ ብቻ ሳይሆን ማለት ነው አንደሮው እናንተ ለፋይናል ሁሌ ነበራ እየተፈተንክ ፋይናል እስክትመረቅ ድረስ ፋይናል ነበርክ ግን የፕሪፓራቶሪ ሃይ ስኩል ላይ ነበር ፋይናል ስትረስ እና ካምፓስ ያለው ፋይናል ስትረስ is different
ለምን ይመስላችኋል? እኔ የደረስኩበት ድምዳሜ ሜቢ ትምርት ቤት ጨነቀና ቤት ስለዋጋው ግን ትምርት ቤት ያለው ነገር ትምርት ቤት ይቸው ነው የሚመጣው። እንደም ቤት ደሞ ሌላ ኢንቫይሮንመንት ነው የሚጠብቀኝ። ግቢ ሲሆን ግን አብረነው you know አብሮን ያለቀ ቴንሽኑ ዲፍረንስ ራሱ በዛ ይመስለኛል ነገርና ኮሌጅ ሲሆን ለዛ ነው ኮሌጅ ሲሆን እንዴ ለበለ በዛ ኢንቫይሮንመንት በጣም እንትናትል ማለት መቶ ከፈልክ ተዋለ ሶ አያበስልህም ላይክ አሁንም ስትችግር ግዴታ ስትልፍበት ነው የምትማርበት እንጂ አረ ከቀረ ይቀር ካልክማ አጣማ ኮሌጅ ዝም ብሎ መድገም ይቻላል አይደል ፕላስ ቤተ ተገባለ በቃ ይቀራሉ ነገር ትከፍላለህ ብለህ ልጅ ነው ነው ኤግዛክትሊ ግቢኮ እየተከፈለ ነው የምትማሩ ታውቃለህ እሱ ነው ማለት አይ እሱን እንኳን እየተከፈለ እንዴ 450 ብር እየወሰድክ እንዴ አይ አሁን ግን ከፈላለህ እኔ አልከፈልኩም ይጨም ባይዘው ከፈላለም 450 ብር እስካሁን ሰው ምን እንደዛው ነው አንተ ዘይቱላ ኑሮ ጨም ውስጤ ከባ 450 ያኔ እኮ 200 ብር ነበር ዘይት 200 ነበር ያኔ ታነስለኛል 400 ብር ገባ ተብሎ ባለፈ በዚህ አመት አልጓዝ ይባል 600 ብር ቅርብ ይኮኑ እንደዚህ ነው አሁን እየጨመረ አይ እኔ በጣም ግዚኦ በቃ እንትን ይያለ በጣም በጣም እንዴ ከቡና ቀም እንኳን በአንድ ሁለት ብር ቡና ጠጥቻለሁ ሶጣ 7 ብር ይገባው የጅማ ነው ጅማ ሶጣ 7 ብር ገብታ 7 ብር ጅማ ኢማጂን ከባ ነው ኢማጂን እንግዲህ አይ ፋርም ላይ ይጠጣል ምን ጠጣው አስቱ በሶስት ብር ጠጣና ሻይ በሶስት ብር ጠጣና ቡና ሻይ ሁለት ብር ነው ለብር ነው ኦኬ ቡና በሶስት ብር አልጠጣ ትዘል አአ ትዘል ውጪ ያው 4 ብር 5 ብር ነበር ግን ስፒኪንግ ኦፍ ፋይናል እኔ ፋይናል መፈተኑ ምናምን አይደለም ይጀንቀኝ ያላጠናውበትን ውጤት መጠበቅ ቁጭ ብለ ውጤት ሲመጣ አታቆም እኮ አላቆምና ብዙ እንዲ አቋለው ለናሳለ እንዳልሰራው ካወቅኩ ለምሳሌ ብዙ እንዲሆን እጠብቃለሁ እሺ አንተ ችግር ገብቷል አንተ ችግር ቁጭ ብለና ይሄን ይባመጣ ግን ሆነስሊ ይሰቃይ ነው እንደዚህ ሲያወራ አይ ጉጤት ምናም ካለ ሰቃይ ለማተራረግለታል ቢሰቀል ነው ግሬደን ንገራት አረኒ አንተ ምንም የሞተ ግሬድ ያለ ግሬደን ንገራት አንተማ የሞተ ነው ሊያስበላይ ነው እንዴ ሲሞት ስንት ነው አይ ዝም ብሎ ነው 3 point ስሪከ ገባ ወኪ በለ ማውድ ይገባ ወደ 9 አካባቢ አራባከ ሜዳ ላይ ተለማን እንዴ ዋንጫ ስለው እንዳይሰማ ይሄን ስትል አይ ዋንጫው ከዋንጫው ጋር ትንሽ ነው የተለያየው አረ በእናት ተው አንተ እንዴ ምን ሆነ ነው እንዴ ከዚህ ሁሉ ተናገረ ሰስፔንስ አረከው አንተ ምን ያርግልሃል አሁን እኔ ላይክ ምኮራበት ነገርም አይደለም አሁን ሳስቡ ለምን ደክመን ያመጣው አይደለም ደክመን አይደለም ያመጣው ኮንስ ያሳፈረው ሰው እኮ ነው ያሳፈረው ትራፕ ነበር አይ ግን ራስህን ግን አጋለጥክ ግን ኦነስሊ የሃይ ስኩል እንትን ቴንሽን አይበልጥም ከዩኒቨርሲቲ ቴንሽን አይ ከናኝ ምን ያ ግቢ ምንም ምንም የለም በቃ ምንም nothing so ማለት ኤክስፔክቴሽንን በዛው ልክ ነው አልተጫርኩም ኦኬ ዳትስ ኢት ምን ወደን ከታይ ሴሚስተር አልፍ ያለው ነው የሚያስጨንቀው ነገር እንጂ በቃ ዳት ኦል ዩ ሃቭ ቱ ኬር ዳ ሃይ ስኩል ኮነ አይ በሚኒማል ኢፈርት መቀጠል ይችላል እሺ በጣም በርሲሲውም ሃይ ስኩል ሲሆን ግን ቤተሰብ ኮንስታንትሊ ቁጭ ብሎ ዘንድሮ ስንተኛ ወጣ አቨሬጅ እንት ነው ደሙ ትብት ማርፉ ኑ ሰርቲፊኬት ተቀበሉ ነው ይወላጭ ቀድም ይመጠፍጣል አይ ዶንት ኖ ግቢ ሲሆን ብሌም በዛ ሰቅላለ መሰለኝ አንደኛ ነው የሚወጣው እና እኔ ብቻ አንተ ብሎ ማይ ፌቨሪት ዴይ ኦፍ ዘ ኢየር በቃ እሱ አረ ወክ ሰኔ 30 እንገናኝ ጣላቶችም አሉ በስማ ሰኔ 30 ያኔ እንገናኝ ይላል እንዴ ኢንፎርም እንደማትገናኝ ማለት አይ ኖ አይ እኔ ያልሽ ነበር ቴንሽን የሚበልጠው ለምንድን ነው ኤክስፔክቴሽንም በዛው ልክ ነው ማለት አት ዲ ኤንድ ኦፍ ዘ ዴይ ፋሚሊን ፕሊዝ ለማድረግ ነው መማረው ዲ ራሴ ነው ከካወራኝ አይደለ ኦን ዘ ዌይ ያው እኔ መጣቀማለሁ ነው እንጂ ቤተሰቦች ለማስደሰት ነው መማረው ምንም ጥያቄ የለውም በእውነት ምክንያቱም ነው በቃ አብዛኛው በሻ ላይፍ ነው ይሄ ፋክት ነው ሶ ምን ታረጋለህ ግቢ ሃይ ስኩል ምናምን ሳለውኝ ኤቭሪ ፕሮግረሲን ኢፈርቴን ምን እንታያለች ማይ ማም ግቢ ሲሆን ግን ዲስታንስ ነው ሶ ብሌም ለማድረግ ኢትስ ኢዚ ገብቷል ምን በቃ በመዘናጋት ለመቀበል ቀላል ነው ለነሱ ቢካዝ ዲስታንስ ላይ ነው ተይ ስለሆነ ምና ሙዙ ነገርን አያውትም ይኖ ገብቷል አይደል አንደ ዘግተ ታወራና ቤት ንግል ላይፍ ይከተላል ያንን ኤክስፔክት ማረጉታ ግቢ ተማሪ የሚባለው ነገር አለ ወላጅ ላይና ሶ ለኔ ምንም አመጣው ምንም ይፈርቴን አፕሪሼት ታረግልኛለች ከቀርቦኝ ይስተታይ ርቄ ሲሆን ሶ ለዛ ነው የሚያስጠንቀኝ እኔ ፋይናል ማለፍ መጨረናም ሌላ ኮንሰፕት ነው ግን ውጤት ላይ በጣም ብሌሙ ነው ብትለፊ እንኳን ለፍተሽ እንኳን ባይመጣልሽ ውጤት ምን ያህል እንደለፋሽ ሊያቋይችሉ
Exactly, you know? That's it. It's not a chance. It's not a chance. It's not a chance. ምን ምን ለብኝም በነገር ላይ ማርያምን ማርያምን እሷን ፕሮሰስ አላቃቱ ግን አንዳንዴ ባይዘው አድማረግ እኮ እንትን ስለማይችል አይደለም አንዳንዴ ውጤትን የሚያበላሽ አይነት ከሆነ ብትጥለውና የተሻለ ተሰራም ይሻላል ባል ቻልሽ ማለት ነው ፈርስት ታይም አይ ሌላም ጊዜ ሊኖር ይችላል ማውቃው ታም ምን አ በቃ አ ብቻ ግድ አትግድ አምጣልሽ የግቢ ላይፍ ለሴትና ለወንድ ሊያያልሽ ታስቢያለሽ ወይም የናንተ የተለየ ኤክስፒሪንስ ታረጋላችሁ ወንድ ልጅ ከመያረገው? አዎ በጣም በጣም በእውነት ግን ግቢ ከመግባት በፊት ያለው ሰልፍ ስቲ ማተር ያረጋል ብዬ አስባለሁ አይደለ ሰልፍ ስቲ መሰለ ግቢ ከመግባት በፊት ሰው ቢያወራ ባያወራ ራስን በደንብ አውቀ ከገባህ ግቢ ኢትስ ኢዚየር ፎር ዩ ግቢ ደግሞ ምንድነው ኤቭሪባዲስ ቢዝነስ ነው ማለት ቀላል ነው አይደለ ወሬ ለመወራት ግቢ ውስጥ በጣም ቀላል ነገር ቢኖር ፌመስ ነው ግቢ ውስጥ ነው አዎ የትይሮ ሶ ለወንድ ልጅ ጀብድ ነው ብዙ ነገሮች ለሴት ልጅ ውርደት ነው ብልግና ነውና ከዛ ቋያ ለሴት ልጅ እስኖ ደስ ምን ነው ጀብድ መቀየር አለብን ልጅ ታስበለ ቆይ አያምቷል ጀብድ ምን እንደሆነ ጀብድ ያው ብዙ ነገር ኦቪየስ ነው ብለን እናስበውና ነው አልገባኝ ብዙ ነገሮች ወጥቶ መጠጣትም ሊሆን ይችላል አምሽቶ መግባትም ሊሆን ይችላል አሁን ወንዶቹን ትሪት ኢቭን አንተ አሁን አምሽ ተስገባ ወንዶቹና ሴቶቹን ትሪት የሚያርጉበት መንገድ አንዴ ከዘበኛ ቀማ ዘበኛ ዘበኛ እንኳን አንቺ ሴት አይደለሽ እንጂ አንተ አምሽ ተስገባ መጣና ገባ በል መታወቂያ አንጣ ምናም ብትባል እንጂ ሴት አይደለሽ መሰለሽ ከዚህ ሁሉ ወንድ ጋር ደግሞ በስማ መብራን ነው ብለሻላችሁ ኦል ታይም ስለ በጣም ከባድ ነው በቃ አቀባበል ስፔሻሊ ደግሞ የምትሄድበትም ክልል ይወስናል በርግጥ ከካልቸራቸው አትወጣ አዲስ አበባ ውስጥ አንድ ነው ግን አይ ስቲል ካልቸር የሚባልም ነገር ደግሞ አለ አሁን ለምሳሌ እኔ ጅማን ብያቸዋለሁና አብዛኛው እንትን ማጆሪቲው በእስልምና እምነት ተከታይ ነው ሶ ካለባበስ ብትጀምር ተሸፋፍነው የሚንቀሳቀስ ነው ጅልባብስ ንቃብስት ይበዛል እና አንተ ደግሞ ያው ቀለል ያለ ልብስ ሱሪ መልበስ እት ቢግ ዲል ነው ጭራሽ አጭር ቀሚስ ምናምን ብለስ ተለብሰ ደግሞ ይሳል ያ ማለት ግዝቡን ሆረር ያረኩት አይደለም ባይሆን ኳሊቲ አላቸው መለየት አይ በጣም ዲፈረንት ሆነብኝ ብዬ ነው በጣ ስለዚህ ነው በቃ አሁን ሰው እንዴ ለበለ ኦፍ ኮርስ እትሰም ግማሽ ነው ግን መንገድ ላይ በጣም የሚያይክ ሰው እንደዛ አይነት ሰው ነው ሜቢ ግራፊክሱን ብታየው እኩል ሊሆን ይችላል ይሆናል እኔ ግን መንገድ ላይ ብዙ ጊዜ ሴድ ካራስ ኤክስፒሪንስ ተነስቼ መንገድ ላይ ማጋጠም በቃ እስልምና ተከታይ ህዝብ ይበዛዋልና of course ካለባበስ ጀምሮ ብዙ ማይቀበሉል ነገር ይኖራል ጨራሽ የግቢ ተማሪ ነው ወላጅ ካጠገብ እንደሌለ ያቃሉ ብዙ አለ ኤክስኪውዝ አንተን የሚወቅሱበትና በጣም ለሴት ልጅ ስታፍ ግቢ ካለ ነው ማትረሽ ኤክስፒሪንስ አለሽ የትኛው ነገር ልብሳይ በጣም ብዙ ነው ያለው ይሻላል በቃ አንደኛው ነው ልብስ ዋይዝ ለመናገር የሚሆን ብለሽ በልብስ ዋይዝ ሊሆን ይችላል ኦኬ ማለት በልብስ ዋይዝ እሺ አሱ ከግቢ ተማሪነት ሳይሆን ኖርማሊ ከተማው ጥጬ ነውና ተማሪ ሾፕ የሚያደርግበት ቦታ ይታወቃል ብቻ ሶ ሄድን እና እንዳጋጣሚ የለበስኩ ልብስ ሹራብ ነው ግን እዚህ ግደት ማለት ልብናውን ብታየው አንተ ረጅም ቀሚስ ነው ይመስለኝ ግን ሹራብ ነው እንደ ከውስጥ ቁምጣ አድርጋለሁ ግን አይታይም እና የመሰላቸው ከላይ ብቻ ልብስ ልብስ ሹራብ የሚለውን ኮንሰፕት ነው ያዙት ምን ሀው ሎንግ ኢትስ ምናምን እዛ ላይ ፎከስ አያደርግም ሰው እና ሹራብ ለብሰ ወጣሽ ምናምን ብለው አንዱ መጮ ጀመረ ነው መጮ ማት ገበያ ውስጥ ነው ያለ ነው ሊትሪሊ በጉሊት ምናምን አልፈን ነው የምትገባው ደግሞ ቲኩና ካሮት ምናምን ይወረወርብን በኋላ አረባክሽ ያው ገዛቸው ነበር ማረም ፈክታት ኪታ ቲኬት ነው ያመጣው ትረ ኡብለው በቃ እና በእውነት ባጃጅ ውስጥ ገብቼ ባጃጁን ያለቀለቀ ከዛ ሱሪ አድርጋለሁ ከታች ወለሻለሁ አራርጋለሁ እናቹ ነው እሱ ፈልገውናል እነሱ ምክንያቱም with the same height ነው ያረጋችሁ ጓደኛዬ ምንም ይያሏት አይደለም በቃ እነሱ ፎከስ አረም በሹራብ ታግን እንት ነበር ኮንትራስት ነበር ቀሚስና ከላይ ነው ገብቷል ሶትሪ ገብቷል በዛማጥሩ ነበር ደግሞ እንዲ ከፍ አርገሽ ግን ተሳያጭ ፈትሽ ነበር አረም ሆናችሁ ነው ማለት እንግላስ እንት አያ ካራት ይገረበር ነው you think በዛ ሳቆም ይማስብ ከዛ ባጃጅን ደሞ ነቀር ባጃጅን ደሞ ገብተው ከፊትም ክሊር ነበር አስዌር ነው ማለት እንደዛ ቀን ፓኒክ ሁሉ አርግ ያላቀ አይዞሽ ከባር ነው ብቻ አንዴ ከዛ ግን ተማርሽበት ከዛላ እንትን የሚታይ ሱሪ በጣም ረጅም ሹራብ ከሆነ እስከ ታች ድረስ ሱሪ አይ ፒፕሉ ይለብሳል እኮ ሰው እስቶ ያነከለም እንትን አይሆነው አይደሉም ግን እንደዚህ አይነት ማጋጣሚ አለ በጣም ትልቁ ኤክስፒሪንስሽ ግን ምንድነው ግቢ ውስጥ
ትልቁ አሁን ኮጣሽ በኋላ በቃ ሪላይዝ ቢግስ ሌሰን ያ የተማርሽበት ነገር ዋው እዚ በመግባት ይሄንን አግኝቻለሁ ምትዩ ነገር ሜቢ ብስለት በስለሽ በጣም በስያለው ቢሄድ ማስቦ ከለር ዋይዝ ሞቃላ ግን ተቆለ ይመጣት ግን እነሱም ስለ ከተለያየ ቦታ የመጡ ሰዎች ነው ያጋጠሙ እንዳጋጣሚ ያደረው ሁሉም ከተለያየ ቦታ ነው የመጣው 8 ነበር 8 ነበር 8 ሰው አይ ሰፊ ነው ዶርሙ እንደምታስበው የኛ ንጥፍ እኮ ማለት ያ የፈለገ ቢሰባ 8 ሰው አይ ባይ ዘ ዌይ ኖርማል ግቢው ኳይታማም ኳሊቲ ነው በጣም በቀን ሁለቴ ነው የሚጸዳው ምናምን በጣም ሰፊ ነው በቀን ሁለቴ የሚጸዳው ባይ ዘ ዌይ ኮሊደር ምናምን ነው አይተናል እኛ ባይ ዘ ዌይ ቆይ አይደለም እኛ ባይ ዘ ዌይ ይወራል ግን ቶይሌት ምናምን ስንገባኛ ልብስ ቀይረን ነው መንገባው ልዳሸት ነው ያ ሰዓት ተብቀውላ ሲጸዳ 6 ሰዓት ላይ ተብቀው 6 ሰዓት ላይ ምናምን ተብቀው የሆነ ከገብተሽ ቆጣሽ ልብስሽ ላይ ይዛል እዛ ውጪ ሌላ ሰው ያሸቷል አንተ ሽንት ቤት ገብተ ነበር አሁን ያስተውቃለ እዚ ላይክ ዴዲኬትድ የሆነ ልብስ ያስፈልግሻል ያብር አማራጭ ነው ልስተማሽ አይ አንዳንድ ሰው ነው ክላስ ሊድ ሲሉ ምናምን በዛው ገባ ብሎ ኦማይ ጋድ እኮ እንደነሱ አይነት ሰዎች ደሞ ማንንም አጠገባቸው አይቀመጥ ስለሽ አንተ እኮ ተወጣለ ግን ብቻ ዩ ነው አይ ጌት ኦ ራይ ሙገብቶኛ ኦፍ ኮርስ እና አይ ብሳት ምን ሰው ምናምን ግን ይጸዳል በጣም ከመብራሃን ሽታው አለ ግን መታየው ቆሻሻ ነገር የለም አልከደም ግቢው አይታማም እንዴ ሙላ ምናምን የለም እንደዛ በጣም በብዛት ያገኛል የለም በሆነ እንትን ውስጥ እንመለስ ቱቦ ምናምን ግን ምን ይላል አንዳንዴ ይጠብላል አስባት አቅም ቢሰነዳብኝ ምናምን ብለህ ስለዚህ ምሽል ስታብ ምናምን ቱ ማች ፈን እዚህ ጋር ግን ተመለሽ ወደ ሌሰንና ወደ ዋናው ነው ወደ ዋናው ኩይን ስምንት ሆነ ነው ምናምን ብለሻል ስምንት ሆነ ነበር ምን ኖረውና ሁሉም ከተለያየ ቦታ ነው የመጣው ከተለያየ ቦታ መጣ ማለት የተለያየ አይነት ኤክስፒሪንስ ይዞ ነው የመጣውና እኔ ፎር ኢዚሊ መወረውራቸው ቃላቶች ማተር እንደሚያደርጉ ማለት አንተ እንደቀድ የምታረጋቸው ነገሮች የሰውት ላይ ምን ያክል እንደሚሄድ ነው ያየሁት በእውነት እና ሃርድ ዌይ ነው ተማርኩት አክቹሊ ምናምን ከሰው ጋር ተጣልተሽ ነበር ስንተኛውን ጊዜ ልንገር ያለች ነው? አዎ ብዙ ጊዜ ተጣልተሻል? አይ መጣላት አይደለም ታያለሽ መጠይቅሽ አሁን የሚገቡ ግቢ የሚገቡ ተማሪዎች አሉ እኛም ፕሮግራም ያዳምጡና ብዙ ጊዜ ስለ ግቢ ኤክስፒሪንሳችሁ ምናምን አውሩ ምናምን ስለሚሉ ምናልባት የሆነ ነገር ነግረናቸው ያንን ማይንድፉል ሆኖ እንዲሄዱ ነው ለከረ ገብቶኛል መጣላት እንኳን በዛ ደረጃ አልገልጾም ግን ሚስ አንደርስታንዲንግ ነበር በጣም ኦኬ በጣም ከሉክ ዋይዝ አፕሮቼም ትንሽ እንዴት ነው አሁን አንተ ትሬንድ የሚመስሉ ነገሮች ይሉ አሁን ትሬንዲ ነገር ጓደኛህን ወድሃለሁ ምናምን አትባባል መሰዳደባውን ሙድ ነው ታትሳዊ ሸላ ባለለ እንደዛ እንደዛ ነገር ካሜራ ፊትማ ይባባላል ችግር የለውም ተስቲ ግን እያልኩ ያለሁት ትሬንዲ የሆኑ ነገሮች አሉ አንተ ስሜት የምትገልጽበት ነገር ከዛ ግን እነዛን ሰዎች ደግሞ ኦፌንድ ያደርጋል ሳታውቅ ከሌላ አካባቢ ስለመጡ ነው ከሌላ አካባቢ ስለመጡ በጣም ባህል ከሚጠብቅበት ወከሚጠብቅበት የመጡ ጓደኞችም ነበር እና ከነሱ ጋር በጣም ሚስ አንደርስታንዲንግ ነበር በጣም መግባባት ከብዶ ነበር መጀመሪያና እስከ መፈራራት ደረጃው ላይ ይደርሳል ይፈሩኛል ነገር ያ ፊዚካል ነው ሰው መታስፈራቸው ኖ አይ እንኳን ፍቅር ሰው ነኝ ግን ስለ አፕሮች ትንሽ የሆነ አሁን ፈርስት ኢምፕሬሽን ይጥሩ አይደለም ብዙ ጊዜ ካውበከይ በኋላ ልትወደኝ ትችላለህ ነው እንጂ ፈርስት ኢምፕሬሽን ትንሽ አም ቱ ማች ይላል እሱ ነገር ይገን በቃ ልክ እንዳልሆነ ተረጃው አሁን እዚህ አይ ኩል ነበር የሚመስለኝ አዲስ አበባ ሳለው የለም ፈታ ድምናስ ትኖት ኩል ተረጋጉ በቃ ያ ሰው በጣም ትስቱ ማች ለነሱማ እንዴ ቲቪ ማክ ሰው መብራት ከሌለ ታይቴ ማርያም ነው መልክ ቲቪ ማክ ሰው ለምን እንደሆነ ታቃለህ መስኩቱን የሌለው ሰው አይ ቲቪ አቃል ግን የሌለው ሰው የለም ለምን እንደሆነ ታቃለህ ይሄን ወሬ መለስበታለሁ ግን እኔ ሶፍትዌር ነው የተማርኩት እኔ ስገባ የገቡት ተማሪዎች ከሜዲሲን ይደቁ ናቸው ለሜዲሲን የሚማር ተማሪ ታቃለህ ኦል ዴይ ነው ማንበብ ነው ዲጂታል ዋይዝ ምንም አክሰሱም የላቸው ምናምን እና ከሜዲሲን እንደቆናቸው ማለት ይችላል በግሬድ ነው የገቡት ኢንትረስቱ ስላለ ምናምን አይደለም የገባው በግሬድ ነው የገባው ከዛ ኮዱንም በስነስርዓት ያው አብዛኛው ነገር በማንበብ በመሸምደር ነው ያለፉት ማለት ይችላል ተረርቶ የተመረቀ በጣም ጥቂት ነው እሱ ሪያሊቲ ነው እና ምን ሆነ ነገር በስነስርዓት ኮቪድ ብሬክ ላይ እዛ ገብተው ሲያወሩ ለስልክ የሆነ ምናምን ኪሎ ሜትር ተጉዞ ቻርጅ አስደርገው ነው የሚያወሩኝ እንኳን ፒሲ ሊኖራቸው እንኳን ስለ ኮርድ በዛ ሌቭል ነው ሃው ሊኖራቸው ማለት ነው ምንም ከኔ ግቢ ገብተው የነኳሉ ኮምፒውተር የሶፍትዌር ተማሪ እንግዲህ ታይክ
ከባር ነው ከሚገራርም ቦታ ነው ሰው የሚመጣው በቃ የሚገራርም ያስ ላይፍ እንደዚህ ነገር አለ በታሪክ የምታቀው ነገር ሰው ኖሮት እንዴ እንዴ ነው ኮብሩ ሲነግር ያስ እና እንዴት ነው ከእንደዛ አይነት ሰው ጋር እንጂ ሊት ለማድረግ ይቻላል እሱ ነው መላየ ምን አክል ጋፕ መቀነስ እንዳለብን እሱ ነው መልና በጣም በቃ ያለውን ሪያሊቲውን ታቀዋለ ዋትስ አውት ዴር ያለውን ላይፍ ኤክስፖቸር ይኖርሃል ብቻ እዚህ ቦታ ነው አይ ቲንክ አንሱ ምቀየራለን ይያመጣሽ ጋፋችንን አጠባዋለን ይያመጣል ግን ላይክ ቲቪ ለለው ስልክ ለለው ሰው ለምድሩ ሶፍትዌር የሚገባው ከሜዲሲን ይወደቀ ነው አልኩክ እንሱ ሌላ ዲፓርትመንት ለምን አልገቡ እያልኩ ያለው ቲንክ አንተ ምንድን ነው የምትማረው ወጥቼ ስራ ማገኝበት ነው አይደል ኦኬ ስራ አንሱ የሚያቆጥ መልፋትን ነው በቃ ለፍቼ ምን ማገኛለሁ የለም ካላቸው ህይወት የሚያስወጣቸው ኤኒዌይ ይቀበላሉ አይሲ ይገሚ ሶ አሁን ከሜዲሲን ቀጥሎ አሁን ሆቴል ነው ቴክዋይዝ ያሉ ዲፓርትመንቶች ናቸው አይደል ሶ ከሜዲሲን ኮንደክ ሰከንድ ኦፕሽን ሊሆን ይችላል ኮምፒውተር ሳይንስ የመሳሰሉት ነገሮች ናቸው በስም ነው የሚያቁት ከገባን በኋላ ደግሞ እንማራለን እና ምንም ይል ብቻ እንዴት ነው እንደ እንደ እንዴት ነው ሃው ካለህበት ችግር አቋያ ነው ውሳኔህ የሚሆነው አው አሁን ምን እንደሆነ ታቂያለሽ እኛ ግቢም እንደዛ ነበር ሙሉ አመት ስፔሻሊ እናንተ ዲፓርትመንት ያለ ኮምፒውተር ተምሮ የጨረሱ ተማሪዎችን አቀላይ ሶፍትዌር ተማሪ ሆነሽ ኮምፒውተር ሳይኖርሽ ፕራክቲስ አታደርጊ ኢቭን ላባችን ራሱ የተመታላም ነው ያን ያህል እንትን የለው እዛ ፕራክቲስ ለማድረግ ራሱ በጣም ብዙ ሀስል ምናምን ስትራግል አለው ግን አሁን አንቺ እንዳልሽው አሁን የተሻለ ኦፖርቹኒቲ ነው ተብሎ ስለተነገራቸው ግን ሪያሊቲው ሷ አይደለም ለነሱ የሚሆነው ሜቢ ሌላ ነገር ቢማሩ ነበር በያስባለው ነው ፐርሰናሊ ለከነ ብሏል አንድ ጓደኛ ይማረሰው ምናለኝ እኛ ምናስበው በቃ ሜዲሲን ብንገባ ያልፍልናል የሆነ ቶፕ ሆቶት የሆነት እንደዛ ከመታረግ እንደውም ሰው የማይገባበት ዲፓርትመንት መርጠና ሲምፕል ዋን ቢ ዘ ቤስት አረት ይላል ያው ዳን ዩ ካን ቢ ሰክሰስፉል በዛሪ ዲፓርትመንት እንደ ሶፍትዌር ለምሳሌ ትንሽ ሰው ነው የሚገባው ሶፍትዌር አሁን ግን በጣም እንትኑ ነው በጣም ትንሽ ነው ነበር ሰው መግባት እየጀመረ ነው ስንት ዩኒቨርሲቲዎች ናቸው ለሶፍትዌር የሚሰጡት ጥቂት ናቸው ስለከ ግን እነዛ ዩኒቨርሲቲዎች ላይ 500 ሰው 1000 ሰው ይመረቃል አሁን ሶፍትዌር ይመረቃል ከዛ በላይ በያስባሉ ተው እንጂ አው የት የት አለ መቀሌ ጅማ አሶ መቀሌ ነው ተው አዲስ አበባ እኛ ቆይ ኦልዌይስ ዳጊ አንድ ከዛ የግል ደግሞ አሉ አዲስ አበባ ውስጥ ያሉ ብዙ ኮምፒውተር ሳይንስ አለ ኮምፒውተር ሳይንስ ሂልኳውን ብዙ ተማሪ ያስመረቀም ሶፍትዌር ሂልኳውን ሙሉ ግቢ እሱ ነው የሚያስተምረው ሙሉ ግቢ ሶፍትዌር ነው ስንት ተማሪ አለ ባንድ ባች 400 ይሆናል እሺ 400 እዛ ከተመረቀ እኮ 500 እኮ 50 ካስቱ 100 ካዳማ 50 ካ አዎ 50 እና ታዲያ ዝም ብለህ አሁን ከሶፍትዌር እና ኮምፒውተር ሳይንስ አንድ ላይ 100 100 አርግ አሁን 3 ዲፓርትመንት ሆነ 150 ደማ 5000 ሰው ቢበዛ ባመስ ይመረቀው ከሌላው ዲፓርትመንት አንጻር ከኢትዮጵያ ውስጥ ሲቪል አንጻር ምናምን ሲቪል እኮ ያንድ ግቢ ነው 5000 ቀለል የሚለው እሱ ነው ኢንሻአላህ አንቺ ፈልገሽ ነው የገባሽው ሶፍትዌር አይደለም ሜዲሲን የገባሽው ንገሪኝ ዶክተር ማሊት ነበርች ይሄኔ ስለ ጥርስ ኮሚኒቲ እየሰጠው ነበር አይ እኔ ዴንታል ነበር እንፈልገው የጥርሱ ውበት ዶክተር ማሊት ጥርስ ከመን ኦርቶዴንቲክ ማንዲጉላር አፒሊያን ዘመኑ ባፈራቸው ቴል ታቀናብት ይላል እየፋቀች እና ሜዲሲን ተርፈሽ ከዛ ላይ ሜዲሲን ሳይሆን ተርፈሽ እነት ተርፈሽ ሜዲሲን ማማ ፈልግ ያረ እነት ከጠየቅከኝ በአመት የዛን ዳታ ሲሰራ 80 ሰው ነው የሚገባው በአመት ሜዲሲን የሚገባ ዴንታል ሜዲሲን ሙሉ ኢትዮጵያ በጣም እንት ነው ይባላል 80 ተማሪ ነው 80 ላይ ደግሞ ምን አክል ይመረቃል 50 ቢመረቅ እንዴ አረ 80 ከገባማ እንደዚህ አይነት ተማሪ 80 ይመረቃል 80 ራሱ ይመረቁ 80 ስራ እና ከዛ በኋላ ወጣ ማለት ነው ስራ የማጣት እንት ነው በጣም ጥቂት ነው ከሌሎቹ አንጻር አረ በቃ እሱ ነው ማለትና ከዛ ባይዛይቸው በቃ ዴንታል ብንገባ አሪፍ ነው ብለ 3 ግቢ ብቻ ነበር የሚሰጠው 3ቱን ነው የሞላ ነው ከዛ ጅማ ደረሰኝ ጅማ መቀሌና አዲስ አበባ ነው የሚሰጠው በሰዓቱ ሶ ጅማ ገባው ጅማ ደረሰኝ ጅማ ሲደርሰኝ ግን ሁለት ነጥብ ነው የሚጎደለኝ ኮምፒውተር ሳይንስ ሁለተኛ ሙሉት ኮምፒውተር ሳይንስ ነበር ሶ ኮምፒውተር ሳይንስ ደረሰኝ ዘበር ማስሪካ መጣሽ እለፈኛ እንትን ነው ይለ የተበላሸ ሰዓት ነው በጣም ቆይቷል እኮ የተበላሸ ሰዓት ነው ኮምፕሮማይዝ ይደረግልኝ እሺ እሱን ከግምት በመጨመር እናገኝ ፈተና ሊሰረቅበት ዘመን ነው እንደተፈተነ አዎ ያለኝ ነው የኛ አይ ቲንክ አንድ ባክ ነው እንደዛ ነው የሚሆነው እኛ ብዙ ሲዘረፋ ነበር ሲዘረፍም አንድ ኮርጅ ወይ ወይት ያልገባይ ፓርት ጅማ ሜዲሲን ደርሶሽ ነው ከዛ ወደ ኮምፒውተር ሳይንስ ተቀየርሽው ወይስ ለዴንታል ሜዲሲን ብዬ ጅማ ሞልቼ ዴንታል ሜዲሲን አልደረሰኝ ዴንታል ለብቻው ነው ከሜዲሲን ለብቻው ነው እንት ነው ማለት ነው ገባ የ ፕሌሱን ሰጧትና ፊልዱን ሁለተኛውን ሰጧት ሁለተኛውን ሰጠኝ እንደዛ ፕሌሱ ሶስተኛ
ሶ ለቀደም በሜዲሲን ተረፉ ያልሻቸው በእንደዚህ አይነት ኬዝ ነው? እንደዛ ነው። ኦ እኔ እኮ አይቱ ሜዲሲን ገብተው ከዛ በኋላ ጅማ ሜዲሲን መርጠው ከዛ ግን ሜዲሲን እዛ ደርሰው ሜዲሲን የሚወለ ነገር ፈተና ኖሮት ምናምን የተቀነሱ መስሎኝ ነበር። አይደለም። በዚህ እንደዛ ነበር አድርታን ማስተርስ መከተል አሰባልሽ? ኦኬ አይ ዶንት ኖ yet ግን ያው መከተል አይቀርም ትምርት አይቆምማ አንቺ አታቆሚም አይ ስልሽ ትምርት አይቆምም ግን የሆነ የትምርት መስጫ ቦታ ይልሽ መማር ይቆማል እሱን እንኳን አላቆምም እኔ በፔፐር አምናለሁ የበላና የተማረ አይወድቅማ ወረቀት አንዳንድ ወረቀት ያገኘ ማለትሽ ነው yes የበላና የተማረ ስትል አኮ አሁን አንተ እንኳን ወረቀት አለ እናንተ ወረቀት የለም ቴምፖ ነው ያለ ምን ማለት ቴምፖ በለው እኮ ምን ቴምፖ ምን ያርግልኛል ኦሪጂናሉስ እኮ አለ ያስፈልግ ይችላል ነው ሳል ላይ ፕሪንት አልተደረገም ብለዋል ታካ እሱ ባይ ዘ ዌይ እንካ ብላ ስቱደንት ኮፒ ሚል ማተም ያለው ሰጠኝ እንዴ ምድሮ ሴት ይኮ ነበረኝ አይ ከታች ተጽፏል ዝግጅት ሲሆን ሲዘጋጅ እንሰጣለን ኦሪጂናሉ ለጊዜው የለንም ስትበኛ ማለት ነው አንኔ እኮ አልገባኝ ለሚያመጡ አይ ወረቀቱ ነው ወይ ወፈረ ይለያል በእናታው አረ እንዴ አንተ እኮ እናስ ወረቀት ማግኘት ይከብዳል እንዴ አሃ ዝም ብሎ ፕሪንት ይደረጋል ዲግሪ ነገሩ ጦርነት ላይ ነው ፕሪንት ይደረጋል ዲግሪ አንተ በሰፈራ ምናምን ነው እዛው ቢሮ ፕሪንት አርጋ እንድትሰጠው ነው ይፈልገው ምን አይ ስለ እንጃ ብቻ አሰራሩ ስለማላውቅ መፈረም አለበት ሰው ይለው ጪ እናንተ ግን ጉዳችሁ ነው አኔ አልፈልጉ የሆነ ሳሪ መጣለ ያውል ቀላል ይውልዳ እስቲ ጌታም በ5% ኢንተረስት ሬት እና በ30% ኢንፍሌሽን ከማን ጋር ነው እስከ 40 አመት አይደለም አይ እስከ 40 አመት በዛ ኢንፍሌሽን ሬት ሰርተ ነው የመጣው ብር ማለት ነው በዛን ታይም ምን ያን ያህል ብር ከሌለኝማ ቁርስ መብላት አትችልም ማለት ነው እንተደረሰል ባርባ ብቻ ብዙ አይደለም እኔ ቢያንስ 200 ሺህ ደርሳሉ ያሰው ታረም 200 ሺህ ብር እኔ በ40 አመት 200 ሺህ ብር ማውጣት ካልቻለ አይ ግን ይደርሳል 40 200 ሺህ አይደርስ 20% በ5% 28 ነው አይደል ኮምፓውንድ ኢንትረስት ኮምፓውንድ ኢንትረስት ነው አሁን መስራት የለብንም ለማን ስለ አለመቻል ሰው ምን ያደርጋል አንደኛ ፍላጎት ነው ሌላው ተማሪ እንዲማርበት ነው አሁን አንተ ሌላ ያንን ነው ማሰብ ያስተምረ ፊትፎርድ አንተ ደግሞ ብድር መልሰ ሌላ ተማሪ የሚማርበት ሄድ ዘቲንግ ደሞ ሲከፈልህ እኮ መከፍሎ ብር አለ እሱ የተቀነሰ ነው እሱ ሌላ ነገር ገብቷል እኔ አፍሮንት እጄ መከፈል የለብኝም እየወሰደስ ከሆነ ድረስ ማሽ ነው እሱ የሚያቆም እኛን ቆርጥ ይቆረጣል አይ ይቆረጣል ግዴታ ነው እኛን ቆርጥ ይቆርጣልን እንጂ ተው በቃ ዳፈይ ፓርት ቆርጥ ለምን ራሳችሁ ምታስበሉት እኔ ከፍያለሁ እና ገበኝ አ እኔ ከተነሱ አለኛ እንደምታል እኔ ለማንኛውም ለዛ ነው ግን ከተመረቅሽ በኋላ ወይም ሶፍትዌር እየተማርሽ ባልገባ ኑሮ ያልሽበት ቀናል እንዴ በጣም ሰከን ኤቭሪዴ ከተመረቅኩ በኋላ ነው ያልኩት አይ ከመግባ ከመግባ አይ ከመረቅሽ በፊት እየተማርኩ ሰከን ይላል ዳርክ የሚባል አመት አለ አይደል ግቢ ላይ አት ሰከን ይላል ሰከን ይላል ታፍ ሰከን የኛ ደግሞ ምንድነው ካሪኩለም ፈርስት ፓሽን ያላኳችሁ ሶ ካሪኩለሙ ኦርጋናይዝድ አይደለም ሲንገባ እና በእኛ ነው ቴስት እየተደረገ ኦኬ አይ እንዲ ባይሆን ቀጣይ ላይ በቃ ደግሞ እንዲ እናስተካክል ነው እኛ በጅማ ዩኒቨርሲቲ ስላይድ አልተማርም ተምረናል በእኛ አዎ አንድ ሶስት ኮርስ ቆየ ማለት 10 አመት ነው ቆየ ምናምን እኮ የቆየ አሳብ ኮምፒውተር ሳይንሳችን ነው ሰራችሁ ጅማ ዩኒቨርሲቲ ጅማ ዩኒቨርሲቲ ነው ኮምፒውተር ሳይንሱ እሱ መቆየ ነው ሶፍትዌር ነው አዲስ አይደል እንዴ ኮርስ መገልበጥ አይደል ግን ያው የራሱ ትንሽ የሚለዩ ነገሮች አሉት ኤኒዌይስ ግን ኦርደሩ ልካል ነበር ሰከንድ ላይ ነው ሙሉ አብዛኞቹን ፕሮግራሚንግ ላንጉጅ ባንድ ዩዘር ነውና ሚክስ አብ ያረጉት ኖሮ ሜቢ ሃንድል እናረጋው ነበር ግን ምን ምን ወሰራችሁ ባንዴ ባንዴ ጃቫ ነበር እና አንድሮይድ ምናምን እዛ ላይ ነበር ዋሪየርስ ማሽን የተመረቅሽው ግን ናዚ የመቼው ናዚ አሁን 2013 አመት አሩ ስንት ናዚ አለ ማስተዋወሱ አገርሞኝ እኮ ነው ጃቫ አንድቲ አይ ታስተውሳ አንተ ሰከንድ ተማርከውን ፕሮግራሚንግ ላንጉጅ ታስተውሳል ኮርሶቹን ባታስተውስ አላስተውስም ፈርስት ይር ሲ ፕላስ ፕላስ ሰከንድ ይር ጃቫ ሰርድ ይር ጃቫስክሪፕት ፒኤችፒ አንዳንድ ነው የተማርነው እና አንድሮይድ ምናምን በአመት አንድ ፕሮግራሚንግ ላንጉጅ ነው የተማርነው አዎ እንዴ አይደው እንት ምናምን ማሽን ለርኒንግ ምናምን አረ ጭራሽ እሱ ነው እሱ ምን ነበር አይ መጀመሪያ አመት መጀመሪያ አሴምብሊ ውስጥ ነው እሱ አትቁጠሩ ዝም ብሎ ወስ ሄል ብቻ ሰከንድሪ ነው አረሰውን በእውነት በጣም ሪቪው እንዳደረገው ሁሉም ሰው ላይ ነው ታውቃለህ አዎ ሰከንድሪ እኛ ጋር ማዛ ነበር ማዛ ነበር አድቫንስ ፕሮግራሚንግ የሚባል ኮርስ አለ ያስታውሳለሁ ሚስተር አዲስ አሁን ዶክተር ሆኖ ዩ ኖ ሁ ዩ አር ዶክተር አዲስ አረ ዶክተሩ ነው አይሆን ያኔ ሊሆን ነው ሲባል ነበር ኦኬ አይሆን ለማንኛውም
ብሶት እየጣሩ አዎ ብሶት አጣሩ እዚህ ፖርት አሃ ያኔ እኔ ማስተዋሶን ነገር ልንገረ የኛ ክላስ ወደ አድማውቶ ነበርና ወደ 20 ምናምን ተማሪ ፋይናል አንፈተንም ማለት እኛ ክላስ ትዚላ እኔ አንነብም አድቫንስ ፕሮግራሚንግ ጃቫ አስማ እኔም ተፈትኛለሁ እሱም ተፈትኗል ግን ወደ 20 ምናምን ተማሪ አልተፈተነም ኦ ከዛ እንደገና ይወሰዱት ከዛ እነሱም ይቀጥሉ አመት ላይ ይወሰዱት መልሶ አገኛቸው ከዛ ራሱ አገኛቸው ግን አጥንተው ነው የተፈተኑት መሰለኝ ያው ነው ምንም ያው ግን እኛን ደሞ ያን ያህል አልጎዳንም ነበር አዎ ማለት ግሬድ ላይ ጥሩ ሰጠን ኦኬ አብዛኛው ተማሪ ሳይፈተን ቀርቶ ማለት ነው እኔም ላልፈተን ነበር ከዛ ቤት ነገርኳቸው ማለት ነው እንደዚህ እንደዚህ ነው ነገ ፋይናል አልፈተንም ማለት አስብ ምን አስበ ነው እና ይፈልኩ ነው ተዝም ብላት ታልሳክ ለምን ነው ምትጃጃለው አሉኝ ለምን እንደሆነ የሚቀጥላበት ነው አምትለው ነው ወይ እምነታቸው ቢበዛ ቢ ማይነስ ነው ቢበዛ አዎ ሊትራሊ ቢ ማይነስ ነው ያመጣው ከዛ በቃ እኔም እንደዛ ብዬ ነው የገባው ቢበዛ ይበዛ ቢ ማይነስ ነው ከዛ ግን ያው ኢዝ ናቲንግ ምንም ፒስ ነው እንኳን ቀረብኝ አልኩ ማለት እንደ አድማ ወጥቶ ምናምን እባ ሐሳቡን ካመጡት ሰው አንዱ ነኝ ነበርኩ መሰለኝ ፋይናል አስለኩሰ ሄድክ በስማ ያው ለማንኛውም ግቢ ምትገቡ ሰዎች እንደዚህ አይነት ሰዎችም አሉ የምሬ ማለት ነው አይ ለራሳችሁ ለማድረግ ሳይሆን ለማሰብ ያለባችሁ አይ የሆነ ሰው አስለኩሶሽ የሆነ ነገር ይጀምርና ላጥ ይላል አንቺ ዛቆሽ ወው ምናም ስትይ እሱ ይለፍ እየተፈተነ ነው ምን ዋስማል እና መጠንቀቅ አለባችሁ ዲጂታላይዝመን አይ ኦ ማስምናም ማስባል አያስፈልግም ያኔ እኮ የወጣትነት እድሜም ነው አይ አያስፈልግም ሲያውም ቢያስፈልግ ራሱ አንተ ያመንክበት ነገር ነው እንጂ የሆነ ሰው ተነስቶ ስለአደረገውና የሆነ ግሩፕ ኦፍ ፒፕል ተነስቶ ስለአደረገው ዝም ብለ ተከትለ ማድረግ የለብህ የዛ ሰው የማሳመን ችሎታ ያለው ጥፋቱን የዛ የፈተናው ግዜ አንተ ሳይሆን የተከተሉ ሰዎች ናቸው ጥፋቱ እና ደግሞ ያው የአሳማኙም ሰውዬ የማሳመን ችሎታውንም እዚህ ጋር ሳናደንቅ ማለፍ የለብንም የራስህ ማለት አይ የምር ስለ ከዛ ግን ተናገርኩኝ እኮ አይ እኔ ፈተናለሁ ምናምን ይባላልላ ይሄ የሆነ ቦታ ተገኝተ የት ነስ ትባል እዚህ ቦታ ላይ ማለት ማትችልበት ቦታ አትገኝ ይባላልላ አመለካከተም ዋይዝ እንደዛ ነው ላይክ እቺ በጣም ምትገርም ላይፍ አድቫይስ ነሽ ባይ ዘ ወይ አይ ነው ድገሚላችሁ ይሁን አንዴ ነው የሚመጣው አይ እንደገና አይ ስለ እንደ ፎርዋርድ ምናምን ማድረግ ይቻላል ባይ ዘ ወይ አዎ ግን ይባላልና እውነት ሰው የሆነ ነገር ብለ የሆነ ደላ በፊተን ሳስካሳጣ ድረስ መመለስ የምትችለው ቦታ ላይ ተገኝ ጥያቄም ስጠይቅ መመለስ የምትችለውን ጥያቄ ብቻ ተጠየቀላ ተጠየቅ እንደዛማ በጣም ከባድ ነው ስለካ አሁን ለምሳሌ የሆነ ቦታ ማን ቦታ ወር የሆነ አቋም ይዘ የሆነ ስታንድ ይዘ ሰላም ይዘልፎ ታለ ለምሳሌ ምን ሰራለ እዚህ ስለ የለም ነገር ያምጥቶይ ነው አትልም አብዛኛው ሰው እንደዛ ነው ግን አይደል እሱ ነው በቃ የሆነ ቦታ ተገኝተ you have to ስትጠየቅ መመለስ ይችላል ቦታ ላይ ማለት መቻል አለብህ እዚህ ማቋም ማለት ይችላል ላይፍ ላይም እንደዛ ነው ላይፍም እንደዛ ነው ያው አሁን አንቺ ትንሽ ገና ነው ጉጉት ፖድካስት ስቱዲዮ እንደዛ ለማታ ታቀድላታለህ አይ እንት እንትን ፌስሉንች ገብቷል ሴሌብሪቲ ዩኒቨርስ ስለሆነ ሆናለች ከዚህ በኋላ ማከባሉ አሉንኩም አለችኝ ቅድም ስለቃት ሃምብልነስ ነው አንደዛ እኔ ቆይ ገባኝ እንደዚህ ያን ነገር ይሄን ሰው የትሽ ታቀልስ በዚህ ከካሜራ ጀርባ ከካ ደስ ለማይታ ነው የመጣሁት ሁሉም ሰው እንደዛ ነው በዚህ አይ እኔ ለማይት ብላ አይደለም የመጣችሁ ስለታየሽ ስለ ግቢ ላይ ፋለት ነገር ሰሞኑን ግን ያው እናጋልጣለን ብለናል በዚህ በዛም ብለን ጎትተንም ቢሆን እናስቀባለን የሚጋለጥበት ሁኔታዎች አለኮ ካሜራ ግዙልኝ ብያለሁ እኔ መተይ ችግር የለ እዚች ጋር ብታረጉልኝ አሁን እሺ ካሜራ እነቴ ነው አም ቢንግ ሲሪየስ ግዙልኝ ይችላል እንግዲህ ያው ሰምታችኋል ስፖንሰር አድርጉት ካሜራ እኛ እንገዛለን ሲቪ ባንክ አካውንትና ምን እንደዚህ ይወራል በዛ ብሩን አስገቡና አቢሲኒ አለን አክቹዋሊ ለካው ቀስ ይያለ አለ ምልሽ ስፖንሰር ምናምን አልፈልጋችሁም በእንትን ስፒኪንግ ኦፍ ስፖንሰር በፕሮግራማችሁ ምናምን ስፖንሰር ያው ከቶፒክ ጋር የሚገናኝ ካምፓኒ መጠየቅ አይቀርም እንደዛ ያሰብን ነው ግን ገና ነን ብለን ስካው ሪች አውት ያረጋችሁ ይችላል ሪች አውት ያረግ ነው ኦኬ ስቱዲዮ ለምሳሌ ስፖንሰር የሚያረጋግጡ አለ ላስት ስቱዲዮ ኦኬ ላስት ታይም ከብሩ ጋር እንደው ኢንተርቪው አድርገ ይዛን ያኛው ሾው ላይ ያለው ስቱዲዮ አለ ላስት ስቱዲዮ ነው እሱ ስፖንሰር አድርጎ ነው በሰዓቱ ልብስ ዋይዝም ይጠይቁናል
ሺቲ ነው ለብሰን የምንቀርበው ሶ ሺቲ እንቀይርላችሁ ይለብሳችሁ ሺቲን ሰፋለን ስንስ በሺቲ ስለሆነ የምንታወቀው ለስፖንሰር ማግኘት ለሴት ይቀላል ብለህ ታስባለህ ብሩክ ኖ እኩል ስታንዳርድ ላይ ያሉ ወንድና ሴት ከሆኑ ለሴቷ ይቀላል ዲፔንድስ የሚሸጠው ካምን እንደሆነ ኖ እኮ ምንም አይ ለም ነው ለምዶ መሰለህ ሶሻል ሚዲያ ላይ ለአድቨርታይዝ ማድረግ የምችለው ነገር አብዛኛው ለሴቶች የሚቀል አይነት እቃ ማግኘት ይችላል ቢያስባሉ ሱነት ገብቷል አሁን ለምሳሌ ኮስሜቲክስ ካየ ስፔሻሊ ደሞ የኢትዮጵያ ወንድ እንደዚህ አይነት ራሲን እንከባከባለው ማለት እንደ ሴትነት ነው የሚያዩ ገብቷል ለምሳሌ ለወንዱ የሆነ እንዴት ልበለ ቀላል ነገር ሎሽን አሁን ለወንድ ይሄ የሚገርመው የወንድ ሎሽን ነው ብለህ ቲክቶክ ላይ ብታቀርብ ሌላ ምናምን ነገር ነው የምትባለው ገብቷል ግን ይሄ የሆነ መጥፎ ነገር አይደል ለሴቶች ሲሆን ግን ይቀላል ገብቷል ስለዚህ እነሱ ሎሽን ማስተዋቂያ ሲሆን ለሴቶች ይቀላል የሳሙና ማስተዋቂያ ለሴቶች ይቀላል ወንድ ለወንድ የምታስተዋውቁ ምን አለ እስኪ ለምሳሌ አሁን የቢራ ማስተዋቂያ ብዙ ጊዜ ወንዶች ናቸው ፊል ደፍት ያለ ቢራ ማስተዋቂያ ደግሞ ማለት አሉ ሴቶችም አሉ ግን ሜን ካራክተር ነው ብዙ ጊዜም ታያቸው ወንዶች ለወንድ ነው ለወንድ ነው መጠጥ ሲሆን አዎ ግን አሁን ቲክቶከር ላይ ምናምን ያለ ሰው ወይ ዩቲዩብ ላይ አሁን መጠጥ ምናምን እንዴት ነው የምታስተዋውቀው እንደዛ ከዛ አንግላይቸው ነው ገባ ላይክ የሆነ ለሴቶቹ እንደ ኮስሜቲክስ እንደ አይ ቀጥሉ ችግር በኦዲዮ ሊቀጥሉ ይሄ ሙድ ምንድነው ባትሪ እኮ አላለቀም እኮ እና ሜሞሪው ከሞላ ምን ላድርገው 16 ጂቢ ነው ያዘው ያ ቀጥሉ ምንም ችግር የለም አዎ train of thought in መልስልኝና ከብዳል ቢራ ማስተዋወቅ ቲክቶክ ላይ በዛው አይቾ ነው ሶሻል ሚዲያ በዛው ግልባጫውን ለወንድ ምን ታስተዋውቁ ነገር አለ ሜቢ ጫማ ምናምን ይሸጡ ካሉ የወንድ እሱንም ሴት ታስተዋውቆች አለ እቺ ያሪፍ ጫማ ነው አንዱም በነሱ እንደማት አብዛኛው ጊዜ እንደውም የት ነው ልበለ ብቻ ወይ መርካቶ ምናምን ስትሄድ ወይ የሆነ ብቻ ሱቅ ምናምን ስትሄድ የወንድ ልብስ ምናምን ልገዛ አብዛኛው ሻጮቹ ሴቶች ናቸው እንድኮ ያው ያምረባል ይያለች አንተም ያው ይደብራል የሚያምርበት አቃል መርካቶ እጁን ተጎትቶ የሚያቅ ያቋል ልክ ስታልፍና ና ባባ ምናምን አግባ መርካቶ ነው እንዴ የምትጎተተው ሐራስ ነው እንዴ ለሰፈር ነው እንደዚህ ሰምቼ ማቀው የት ነው እንደዚህ የተጎተተው ተወሰው ሌላ ታሪክ ሊገባ ተስሞ አጣጥፈው አንዳንድ የአዲስ አበባ የፓርትነርሽፕ እኔ ጃስክ አንቺ የገጠመሽ ነገር በሴት አይነገር ተጎትቼ አልገባም ግን ማርኬቱ ላይ በቃ ምንድነው እንደ ብራንድ የሚታየው ወር እንደ እንትን ተቃራኒ ጾታ ነው ማለት ያለባቸው ሴት ጸጉር ቤት ወንድ ቢሰራ ወንድ ጸጉር ቤት ሴት ቢሰራ ይመከራል ሶ ደሞ ወር ጸጉታ በተቃረነ ቁጥር ወንድ ስንት ወንድ ነው እስኪ ሴት ጋር ሄዶ የሚስተካከል እንትን በጣም ወጥታለች በጣም ሌላ ሰው ተስተካክሎ አይቶ ምናምን እርግጠኛ ካልሆነ ሪስክ ያስቱ ምትሰሙ የሴት ወንድ ጸጉር መስሩ ካላችሁ ሴቶች ታቃላችሁ ይሄን ግን ሴቶች ወንድ ልጅ በሴት መስተካከል ብዙ አይወድም ለምን መሰለሽ ወንድ ከሚነካከው ሴት ቢነካከው ይሻላል ግን ታበላሻኛለች ያስባል ገባሽ የሆነ ሌላ ሰው ሰርታስ ካላየ ድረስ በጣም በሪስክ ነው አለበለዚያ ወይ ቸኩሏል ምናምን ወረፋ አለ እሷንሽ ክፍት ኦፍ ኮርስ እቷንሽ ደግሞ ክፍት ነው ግን ሴት ታቆጥ ዘዲቨርስ ወንድ እንዲሰራ ነው የሚፈልግ ማለት ጾታው የባግት እንት ነው ምን ነው ስራ ነው ምን ነው እሱ አንደኛ ነገር ነው ግን ሞራ ስትራክቸር ለመሆን ኔቸር ራስ እኮ ሲምለጂም ከሆነ ብረት ለብረት ሞር ከተቃራኒ ጾታ ቢሆን ማርኬቱ አሪፍ ይሆናል ለዛ ነው የንግድ ቦታ ላይ የወንድ ቃም ይሸጥበት የወንድ ጫማ ጂንስ ምናምን ብዙ ጊዜ ሴቶች የሚሸጡት ሴት ብታወራት መርጣላ ንግድ ላይ ወንድ ያ አይ ያል ምርጥ አረ ወንዱ ምንም ብትልም ባክ ከፈለኩ ሰዶ ምናምን ይላል ወንዱ ደሞ እንደዛ እንደዚህ ነው ፈልገው ከዛ ይፈልኩትን ይገዛሉ አይ ግን ነው ግን ስቲል ግን አሽጣው አረ አንተ ስቲል ግን ገስታ ትሄዳለህ ነው ለሷም አይሰራለ እሱ ነው ማርኬቱን እኮ ነው ማለት ለማን ቀለለ ታዲያ ለሴት ኬዝም እንደዛ ነው ጂንስ ልብስ ማሪ አራጭ ምክንያቱም አይ ግን ማለት የሴት ልብስ ደግሞ ወንድ ሲሸጥ ነው እንጃ አለ እንደዛ በጣም አብዛኛው ቡቲክ ወንድ አለ ነው የሴት ልብስ ሴት ልብስ ወንድ ይሸጣል ረዳት ምናምን ሴት ልጨመር ይችላል እንጂ ብዙ ጊዜ ወንዶች ናቸው የሴት ይሄ ማለት ቤዚክ ማርኬቲንግ ነው አይደል ቤዚክ ማርኬቲንግ ነው አይደለም ሹ ሞኪንግ ከልብ መስሎኝ ነበር ታቃለህ ከልብ ነው ግን ትንሽ ሞክም ያደረገሽ ሊሆን ይችላል አይ ስትከሰለኝ በቃ
ገደ ባለፈው ስለ ማርኬቲንግ ካወራ ከዳግም ጋር ከቢሮ ስንወጣ ሁሉ የምናየው ቤቶች ግሮሰሪ ነው እንዳለ ተቀላለው ሰፈሩና ሁሉም ሴቶች አጭር ቀሚስ አርገዋል like every grocery bitch አጭር አስተናጋጆቹ ማለት ነው እና አንዳንዶቹ ሁላ በጣም አንኮንፎርታብል ያደርጋሉ ከውጭ ለሚያወሰው ምናልባት ውስጥ ላለው ሰው ሌላ አንተ ሊኖር ይችላል እና ወንድ ግን እንደዛ ሴክሹዋላይዝ አይደረግም ወንድ አስተናጋጅ ምን አልበሰ ነው ሴክሹዋላይዝ የምታረገው በጃፖን እና በኮንታ ግን አይተታቃለ like six pack ያለው ወንድ ምናልባት ግን ብዙ ግን የሚቀጣው ሴቶች አለም ብዙ ጊዜ ጨብስ ይተታረጋች ወንዶችን ኦኬ ሶ እንደዛ መቀየር እንችላለን ማለት ነው ማለት የሆነ ሴቶች የሚበዙበት ቦታ ለመከፈት ከፈለክ ሴቶች ሲበዙ ደግሞ ወንዶች ይበዛሉ ታውቃለህ ተዛዋሪ ማለት ነው ስለዚህ ወንዶቹን እንደዛ አይነት ታደርጋቸዋለህ አስተናጋጆች መርጠ ምናምን አዎ የሆነ በቃ በደንብ ስፖርተኛ የሆኑ ምናምን ከዛ ቦዲ ያደርጋሉ ምናምን ቁንጣ ምናምን ታስተደርጋለህ ከዛ ሴቶች በጣም ይመጣሉ ማን ነው ቁንጣ ሴክሲ ነው ያለው ወይስ ነው ሴክሲ እንደዚህ አይነት ነገር ነው እንደዚህ አይነት እግር ከሆነ በጣም ሴክሲ ነው ኑ አረማ ገልጣላ ሰግጂ አው ካሜራው ስለሌለ እንደፈለገ እና እንደዛ ማድረግ እንችላለን ማለት ነው እሺ ካልክ ግዴ አ ከዛ ወንዶቹ ይመጣሉ ሶ አይሰራም ይለች በደንብ ይሰራል ነው ሷ የነገረች ታርጌቱ አፖስቶን ሷ ነች በደንብ ይሰራል ነው አንተ ያረክ እየሰራ ያለው ማርኬቲንግ ታርጌቱ ሷ ነች እሷ ደግሞ አይሰራም ይላል አይሰራም ግን ይወልሽ ስለዚህ እንትን እናርጓ ታይት ሆነ ልጅ ሁለት ሻምበቆ የሚያክል እግር ያለው ሰው እንዳታስቢ እግሩም ታይት ሆነ ተመረጥ ወፈር ያለ ያለ ነው ሁነ መስኩላር ነው ደሞ በጣም እሱ ደሞ ምን ይጻራ ወፈር ስለ ስጋ ነው እንጂ ጡንቻ አይደለም ወፈር ያለ እግር ሰይ ልጆች ባ እኔ ስለዚህ ምን ያርግሽ ከታች ቁምጣ ያርግ ግን ወራ እንትን ያርግ ምንድነው ሁነ ካኪ ሱሪ ምናምን ካኪ ሱሪ በጃፖን ወይም ሱፋ ጃፖን ለምንድነው ጃፖን ይሄን ምናምን ቲሸርት ኢዝ ኦኬ ቲሸርት ኢዝ ኦኬ ቦንዶች አንደርስታንድ ሰር ኤክስፖዠር አይደለም ሞን ማሳየት ነው የሚመስለን ለዛ ያየ ነው ስለዚህ ምን ማሰራው ነው እንደሰራ ወንዶች ለምጣን ተሸፈን እንደውም ደስ ይላል እንጂ አይስዌር ጭራሽ በእውነት አሁን ማለት ሰርቪስ ልጠቀም አይደለም ሄደው በጣም እኮ ዲስትራክሽንም አልፈልግም ትንሽ አትራክቲቭነስ ነው እንጂ ግን ሲመጣ ምናምን እንዲያልሽ ምናምን ማይታፈል እኛ እሺ አንተ ሸበላ ኪክ ነው ምናምን ጥርስና ምላስ ነው ሲልጅ እኮ በጆሮ ከዚህ ጀንጅማ ሲያዝ ምናምን ቢጀነጅናችሁ ይሻላል ይሄ ቢራ እኮ ምናምን ቁጭሎ ምናምን አዋራ ኑ አካባቢ ሌላው ማነሳ ስራ የለም እንዴ ሰውዬ ምላስ ከሆነ ያው ይሄ ነው ምላስ መጨረሻ አይ እንትን ቢሆን እስኪ ላይክ ጠረጴዛ ላይ ሄድሴት ይቀመጥላል ልክሽት ታረጋለ ጤና ይስጥልኝ እንኳን ደህና ነበር ዳት ውድ ወርክ እሱ ይሰራል ምን ይምጣል ቴብል ቁጥራችሁ እንት ነው ዛሬ ምን ይምጣል እንዴት ነው ምን ደግሞ ይሄንን ነገር አንዴ ሜኑን በደንብ ከዛ ከፈ ያለሽ ፍሌ ለማድረግ አያ እሺ አረ አይዴ ይሰረቃል እኮ ቺንኩ ከታርጋችን ነበር በጣም አይ እንስታት ኢትዮጵያ በዚህ በጣም ብዙ ቢዝነስ አይዲያ ይሰጣል አረ ማክሱ ላይ ለሚሰማ ሰው ማለት ነው በጨረሰው ጥሩ ነው አሁን ማ ተበላሽ ተጀምሯል አንድ ሁለት ስኮር ኔክስት ታይም አይ ዊል ለኛውን ጀምር ያው ነው ግን ኮሜንት ላይ ይንገሩን እሺ ግን ይሰራል ወይ እሷ እንዳለችው ይሻላል በዚህ አታምኑ ሴት ልጅ በጆሮ ነው የሚገባላ ወንድ ልጅ ባይን ነው የሚገባለት to an extent በጣም እነት ነው ብያስባለሁ ለዛ ነው ሴት ልጅ ሜካፕ የምትቀባው ወንድ ልጅ ማሽ ይባል አ ግን ይሄ በጣም ጀነራላይዝ ማድረግ ነው አው አብዛኛው ግን እንደዛ ነው አይ ነው ዊ ላፕ ሴቶች ናቸው ውሸታም ነው ወንድ እኮ አሽ አይ ሳይሆን የምር ለለው ነው መሰለሽ በቃ የሆነ ወንድ ልጅ ብዙ ማሰብ አይወድም እንደዚህ አላ የሆነ ዋሽሽ ማለት ያንን ውሸት ሁሌ ማስተውስ አለበት ገባሽ ስለዚህ ኡፍ ምን አይመጣ ምናምን ነገር ይልና በቃ ያፈርጧል ማለት ነው ከዛ ያው አግሬሲቭ የሚሆነው ወንድም ለዛ ነው ምንም በዛ ታይም ምንም እንዳትለው አዎ በቃ ከዛ ግን ይፈጠረው ነገር ሊፈጠርበት ይችላል እሷ ግን ያው ደባብቃም አዎ ግን እኛ ያው ምን ነው እንደታስ መረመር ይሄ ልጅ እኮ አንተ ልጅ አይደለ እንጃ ይደረሰብት ታካለች ዘላም ስለልጅምና አስመርምራል ዲኒ ሁለቴ ብቻ ውድ ነው ይባላል ዲኒ ማስመርመር እዚህ ሀገር ስለዚህ በቃ አምነ ብታ ማመኑ ይሻላል ከማስመርምር ምናል ጸጉሩ ምናም ግን ካንተ ጋር ይመሳሰላል አይቷል አረ አይት ቆንጂ ልጅ ነው የሆነ በቃ ዋናው እሱ ነው ዋናው ቁንጅና ነው እንኳን እንትን አሉ በዛ አረጋግጥ ዲኒው ማላስፈልጎ ሎጋ ነው ልክ እንደሱ ቀላ ያለ ነው ጸጉሩ እንደዚህ በቃ ምንድነው ከርሊ ነው ኦዲየንስ ኮንፊዥን ተመጭጣ
እሺ አንቺ ግለጭ እስኪ ካሜራ የለም ለምን ነው እኔ መታስገልጡ ይሶ በመጣ ቁጥር እንዴ ሁሉ ማለት ሁሉ ሰራታችን ሁሉ መሰለያ ያገላለጽ ነው የሚሰጡት የፕሮዲውሰሩ ማለት ነው እና አንቺ መስማፈል ባለፈው መጥቶ መላጣ ነው አለ ሻልኩ ይሁንሽ ይሁን ሉና ያው እንትና ነው ይሁንስ ደሞ እንደዛ ነው አሁን የሷናስ ማይገመው ምን ትላለች ረጅም ነው እሺ ቀጭን ነው እሺ ጥርስ ያምራል በጣም እንባው ግን ይገጥማል እንባው ምን ማለት ነው አፍንጫ ግንባሩ ግን ግንባሩ ነው እንባው እንባው ይገጥማል እንደዚህ ወርቅ ይገጥማል ስለዚህ አገላለጽ ሰማል ሰልካካ ስላልን አቤት ሮስት እኔ አልጠየቅኩም ለምን ገና ሙጋገሰ ይችላል ትንሽ ደሞ ነካል አድርገው ብላ ነው ገባ ሰምታ ታቅሚና አባባ እንባው ይገጥማል ወፍ ጭራሽ ገና ዛይ ሰው ዘፈን ላይ ነው እናፈጠም ነው ይሄ እንዲህ ነበር የምትቀላለዱት ማለት ነው። በቃ እኔ አፍንጮ ጉራ ደሶ ነው አውቄ አላቅም ማለት። የኔ መኮሮኒ ነገር ነው አፍንጪ። አይደለ አይደ ሳካካ ነው የሚባለው። ሳካካ እንደዛ እንድትባል ፈልገ አይ መታበልቻለሁ። ለምን እንደተበላሽ ታስቢያለሽ? እና እንድልቆ አይ ደስ ብሎሽ ነው በቃ። ሶን ኮምፕሊመንት ማለት ደስ ይላል አይ ደስ ይላል። አናትሽ ሊወጣ ሴት ልጅ ኮምፕሊመንት ብትደረግ ደስ ይላታል ለልጠይቅሽ። ካው አው ቦነት ሰው ልጅ ይፈልጋል ሴት ብቻ አይደለም እኮ ሚጠላል ግን እንትን ነው ይል አሁን እኔ ምን ተጠብ እንትኑ እንዴት ነግረኝ እኮ ነው መስመሯ አዎ ተርባለ ተጥያ ኖ ኮመንት ምንም ኮመንት አልተጠብዚ ላይ አው ደስ ይላታል ምንም ጥያቄ የለው ማለት ማን ይጠላል መደነቅ አይደለ ለምሳሌ ከዚህ ፊት የመጡ ሴቶች ሳልጠይቀህ አታድንገኝ አይነት ያ እንደዛ አይነት ቫይብ ነበር እንትና ስለክ አሁን ይሄ ፌክም ይመስላል ማለት ይሄንን እንትን የሚያረጋው ፌክም ይመስላል አናቆት ነው የሚያስጠላው ፌክም ይመስላል አናቆት ማለት ነው ማለት የሆነ ነገር ለማግኘት ብቻ አዎ ማለት ሰው አዎ ይሁን ኮርስ አዘንድ ኦፍ ዘ ዲ ዩን ነገር ማላገኝ ነው ስማለንከው ምን ማለት ነው ግን ፊል አላረከው ነገር ኮምፕሊመንት አታርገኝ ነው ያመንክበትን ይሁን አሁን ቀየር አርግስ ጠይቀመ በለስም ትችለው አይነት አናቆት ከሆነ ኦኬ ስለአሁን አፍንጫን አርነቀክ ግን ፉንጋኒ you know ማይ መስላልና ቁጥልም አፍንጫ ሰርካካነቱ ያምራል ብትልኝ ያርናቁት ነው አዎ ሱ አድናቁት አረስ ደግነት ሞኪንግ ነው በርግጥ ኮምፕሊመንት አይደለም እኮ አሁን ጋፑን አሰፋው ታይ ነው ኮምፕሊመንት ጄኒውን ይሆነ ደስ ይላል ነው ተረዳክ ማይ መስል አሁን እኔ ፌክ አይምሰለኝ ሜክ ኢት ሪል ነው እንጂ ካት ኮሊንግ ነው ለከፋ አይመስልሽም አሁን እንደዛ ብትባይ አዎ ያለ ነው ኮምዋን ቁጭ ብለን ካወራን በኋላ ማን አድናቁት ነው ይገርም ጥያቄ አሁን ለከፋ ላይ በወንዱ ይወሰናል ወይ ማለት ከፋው ማለት ሁለት ወንዶች አንድ አይነት ነገር ብለው አንደኛው እንደ ለከፋ ሳይሆን እንደ አፕሮች ልታዩ ቻለሽ ሌላው ደግሞ እሺ ምን አይነት ተላካፊ ነው ማለት ኮድዶቹ ፕሮባብሊ እንደዚህ በቃ አይተሹ ብቻ ማለት ነው አዎ አመጣጥ አሉ ኳይዛ አይተሽ ስለዚህ በቃ አንዳንዱ በተፈጠረው ምክንያት ነው በቃ ለካፊ ሆኖ ይቀርው ማለት ነው አና ላይ ከንደቁ ዳር ሳይሆን የማይመስል ነገር አለ አሁን ለምሳሌ እሺ የሚላከፈው መቶ ለማውራት ነው አይደለ እንደዛ ከሆነ ያልከኛለው አሁን ከኔ በጣም አጭር ሰው ይመቶ ቢለክፈኝ ላልበሳጭ አልችልም ለምን ገብቷል ስትሄድ በሊገ ነው መሆን ያለበት ነው ሉኳይስ ከሄድን ሌላውን ተተነው ማለት ነው ካንተ ጋር ማች ሊያረግም ይችላል ሰው ጋር ሄደ ነው ተነጋገር አይደለ ከኔሎ ጋር በቃ ሉኳይ አርፍ የሆነ ሰው የለም ማለት በጣም ኤክስትሪም የሆነ ሰው ኤክስትሪም የሆነ ሰው ሳይሆን አይ እሱ እንኳን ስለሰው ለምን ነው እኔን ስለ የሆነ በጣም የተጋነነ መልክ ምናምን እኔም አቃለው ልኬ ግን ይመጥነኛል በመሎ ሌቭል ከሆነ ነው ሰው አፕሮች ካረገኝ ነው ፖዚቲቭሊ መመልሰው ፈገግ ቢል መልስም ይችላል እንጂ ከኔ በጣም ጋፓችን ይሳፋ ሰው ማይሆን ሰው መጥቶ ሲል ያማጥዳል ለካፋ ወደ ላይ ነው እንታችሁ ነው ሁለቱም አይ ወደ ላይ ማራስ ምን ታረ ወደ ላይ ሲሆንስ ወደ ላይ ነው ማራስ በጣም ኤክስትሪምሊ ወደ ላይ ሲሆንስ በጣም ይበልጥሽ ወንድ ሁሉም ነገሮች ማለት ነው ቁመት ብቻ ማራስ ምን እንደ ያረ አትል በጣም ኤክስትሪምሊ አትራክቲቭ አግሊየር ኤክስትሪም አሱም አይዶ ማይ ቪዲዮ ማይ ኮ ቆንጆ ኮንጆ ካንተ ኩል እና ቢበልጥ በጣም ጋፑ ካንተ ደሞ ግን አፕሮች ያረገ ደስ አይልም እንደማታ ያኔ ነው ለከፋም ይሆነው ማለት ያኔ ለከፋ እንደማታገኙ ስጣ ማራስ ምን ታስመስልባለ ይሆንሽ ነው በዚህ ያዙ ይሁን ያጋጠማት ነገር አለ መሰለኝ አው ምስልክ ተብራን የመጣው ነገር ይል አው እሱን ታሪክ ነገራችሁ ስታሳዝን ስልክ ተሰብሮባት አንደኛው ሰው ያደረጋት ጉድ ማለት ነው
እንደዛ ነው ያረጋሽ ገለጻ አው በጣም መስጠለው እንታለካከፎች አሉ ባይዘው ወይ ለክፎሽ ነው ፍልክሽን የሰበረው በቃላት ሳይሆን ሳይ አያ እለ ማለት ያው እየሄድኩኝ ነው እና ይሄ ማይሆን ለከፋለ ፊዚካል አርገናል ግን አላረግነው አየረ ጋራ ነው የሚለከፋ ታቃላችሁ እዛ ደረጃ ላይ አልደረሰ እሱ አሎካል አስደረገ አየረ ጋራ ነው የሚባለው ለከፋ ጋት ማይከ እዚህ ድረስ መብታለኝ አለከውማ አዎ መብትልሽ ተፋክ ይገርም ኢማጂን እንግዲህ እንደዛ አይነት ለከፋለ መጥቶ ሊነካ ይልና እንደዚህ ማለት አዎ በቃ አለከህ ግን ከመንካት የተናነሰ ነገር አለ የሚያረግብን እንደዛ ነው ስልኬን አስጥልኝ መኪን ውስጥ የገባው ስልኬ ብቻ እንለፈውስን ግን አይ እንደዛ ነው ለከፋ በጣም ያስጠላል በጣም በጣም ስለዚህ ያ ሰውዬ እንትን ቢሆንስ ይሆነ ጻዲ ቢሆን ነው ወይኔ በእናትነና አብረና ስራው ነው እንት ይሆነ አለው ሰራውም እኮ ማተር ያረጋል እንዴ አለ ይደረጋል አመጣጥም አይነት አለው ባይ ዘ ወይ ለከፋ ሲሆን እኔ ኔጌቲቭ አርጌ ነው ማስተው እንደውም የሆነ ቪዲዮ ሰርተናል በዚህ ዙሪያ አፕሪሺየሽን ነው ጥሩ ነገር ቆም አፕሪሺየሽን ነው ግን ይሄ የለም ትንሽ ከፍ እኮ ብታረጊው እንደዛ ነው ለከፋ የለም ደርሰሻል እኮ ብጨርሺው ምናምን ዩ نو ማስተሉ በጣም በቃ ለው የሆኑ ለከፋዎች ኔጌቲቭ ኢምፓክት ካለው ለከፋ ነው ጥሩ ነገር ከሆነ ግን አድናቆት ነው ብዬ ነው ማለት ከሰውየው አመጣጥ ነው አመጣጥና የቃላት አገላለጹ ጥሩ ኔጌቲቭ ሊጀምሩ ቃላቶቹ በጣም ኔጌቲቭ የሆኑ ቃላቶች ሲሆኑ ለከፋ ይሆናል ቃላቶቹ ፖዚቲቭ ሆኖ ደግሞ ልጁ ኢፍ ኢዝ ላይክ ኖት ኢን ዮር ሊግ እሱም ወደ ለከፋ ይወሰዳል ግን ኮሜንት ሆኖ ደግሞ በዛ ተመሳሳይ እንትና ከሱ ባለ ሆኖ ነገር ይላልኮ ነገር እንዳል አው ይያለሽ እየተቃወመ እኮ ሪፍሬዝ ላይ አደረኩት ሰብሰብ አርጊ ሚኒም እንትና እየተስማማሽ መስሎኛል አይ ነው እኮ በቃ እንደዛ ነው ስቴት ማረጋው ነው ኦኬ እንታዚ ሊጋቹ ነው ቆን አንቺ ወን ተላክሽ ታቀርሽ ወን ተላክሽ ዳት አ ጉድ ኳስቸን ታቃለሽ በረም ታትሰግድ ይሄን አልፈኩት ታቃለሽ ለመመለስ ስለዚህ ቆይሽ እኛ ዴይሊ ላይፋችን ሳትለከፉ ስቀሩ ደግሞ ይከፋቻል የሚባል ነገር ሰማለሁ ዛሬ አላማረብኝም እንዴ ምናም ባይ ዘ ወይ ኤግዛም ላይ ቢጆአለው በጣም እየደጋገምኩት ነው ይሄን ነገር ግን የዮና ሬዲዮ ፕሮግራም ላይ አስበ ስለለከፋ ምናምን እየሰሩ ነበርና ብቻ ቀጥታ ነገር ነው ሬዲዮ እየደወልክ ምናምን ሐሳብን ሰጣለ ገጠመኝ ታወራለና ደወለችና እንደው እኔ ለምሳሌ አለች አስፋልት እስከደርስ የሆነ ዘንጭ አምርብኛል ብዬጥቻ አስፋልት እስከደርስ አንሰው ካለከፈ ተመልሽ ገብጭ ቀየለው ጣለው ትላለች እና ስትመላለስ ነው የምትለው ማለት ካዛለከፈች በቃ ኑ ነው እንግዲህ በእውነት ያነ ክሌስ አፕሮቫል የሚፈልጉ ሰዎች አሉ ግን የሰልፍ ስቲም ማተር ተማታሮ ሰልፍ ስቲም ይሄ ነው ማሰበው ለራስ ብቁ ነኝ ካልክ በቃ ማለት እኔ አካል ተለከፈ አሁን ለምሳሌ ስልሽ ኖርማሊ ባትለከፊ ኖርማል ነው ግን አንዳንዴ ደግሞ በጣም ዘንጠሽ ደግሞ ስትወጪ ዘንጠሽ ተወጣ ምንም ማይ ኮንፈርም የሚያረግልሽ ነገር ሱ ቢሆንስ ይጨምራል ነው እንጂ ይጨምራል ነው እንጂ ዲተርማይን አያረግም ግን ይጨምራል ኦፍ ኮርስ ማን ይጣላል እውነትም ሳይሆን አይተውታል ማለት ነው ገብቶታል ይሄ ሰውዬ በቃ ቢቲ ያቀር ያል ማለት ነው ከለር ብላይንድ አይደለ ኧረ ተይ ይሄ ከለር ብላይንድ ሰውዬ ብሩክ ዝም ትላል ምን እንደዚህ ስባል አጋለጥኩኝ እኔ እንደውም ግን ከለር ብላይንድ አይደለም እሺ ግን ምን ዲፕሌሽ ነው የተላከብሽ ወንድ ንገሪ ነው ቴክኒካሊቲ ውስጥ መግባት ጥሩ አይደል ምን ችግር አለው አይ ጥሩ አይደል ጥሩ ሰው ጥሩ ሰው ነው ሁሉም ነገር እንደዚህ ይሄዳል ማን ይችላል ብቻ እንዴ አብን ላይክ ሁሉም ነገር ሳወራው ደረ በቃ እንደዚህ ሸፋፈን ሹ ነው maybe ተቀጣይ ጥያቄ እሺ ቀጣይ ጥያቄ ደግሞ አንቺ ሰው ተጠቅሞት ተመቸሽ
ሜቢ ፒክ አፕ ላይ ሊሆን ይችላል ወይ ደሞ ለካፋ ምን ነበር እዚህ ልሻል ማለት ኦኬ የተስካውን ተለከፉት ያሳቀኝ ነገር አዎ የተመቸሽ ሰቲብ ሲባል ግን አይመጣም ብላሉ ነው እ አሁን ስትቀኝ ሊመጣልኝ አይችልም ግን አዎ ጥሩ ወይስ መጥፎ ተዚ ሲለይ ላውራ ይቻላል ከመጣልሽ አንተ መሮ አለ ከፋል እስቲ ራስ ከዛ ላስብ ማናው ደሳ ከለከፋ ካለ የነበረ ጥያቄው አዎ ና ያካተማል አንዳንድ ጊዜ ማትረሰ ለከፋክ ቤዚቶቹን መላከፍ መቻቃል ሳይቀር አይ አያቁበት ማለካከፉ አለካከፉም ቢሆን ቦንዶቹ አምጥ ለልምድ ጉዳይ ነው ብዙ ጊዜ ስለማይላከፉ ምን ብለ ለከፋል እሺ ተማንተ አህ አዲስ ተላከፍ ያላከም በሚገርም ያመረና በጣም ያሳዝነ ድሩስ ድሩስ ለከፋ አይነበረ ሃይ ስኩል ይያለ ኤግዛክት ነው ትንሽ ይልስ ፈነዳ ስትል በተለይ ዝም ብሎ የሆነ መሆን ምናምን በመስጦቶ ለ ዝም ቲፒካል የሆነ እንትኖች አሉ ልምዳ አካብቺ የሆነ በጣም በቃ የሆነ ሰው ሊስት ላይ የሚያስገባ አይነት ለከፋ ደረጃ አለ እስኩ እንዴ አብዛኛው ሰው እኮ እንደዛ ነው ላይክ ሊስት ላይ የሚያስገባ አይነት ለከፋ ሳይሆን አንተ እንደምትለው ዝም ብሎ ካዥዋል ይመስል ከዛ ግን you get you learn እንደ እንት እንደማይሆን ነገር ምናምን እናስጠላሃል አንተም እንደዛ ማድረግ ከዛ ተዋል እኛው ይመችኖ የሆነ ቀን አይቼ መንገድ ላይ መሳሳም የተከለከለ ነው በኢትዮጵያ ህግ ምናን የሚል ድሮም ኩክልክል ነበር አረ አይደለም በባህሉ ኩክልክል በባህሉ ማንም አይነገር ፐብሊክሊ እንደዚህ አይነት ነገሮች ማሳየት ይሄ አዲስ ህግ እኮ አይደለም ያነበበው እኮ የነበረ ነው ከነበረው ህግ ላይ ነው ላይክ ሚዲያ ላይ ብቻ አወጣው እንጂ የነበረ እኛ አዲስ ነው ያልኩ ሳይሆን እኛ አላቅም ነበር አቋ አሱ አንድ ነገር አው እንደዛ ነው ያሉት አረ ተው በእናት ግን አንዴ ክልክል ነው ክልክል ነበር ግን በዚህ ዙሪያ ላይ ምን ተሰማችሁ እናታ በማውቃችሁ በመከልከሉ በማውቃችሁ የተከለከሉት እኮ ታክሲ ውስጥ እንዲ መንገድ ላይ ነው ያረጉ እኮ ነው የበጠበጡን እኮ ነው እንጂ ሲኒማ ውስጥ እና ጨለማ ቦታ ላይ ወጥተን እኔ ግን ፍቅር ሰው ሲገልጽ ማለት ለምንድን ነው ሰው ነው ኦፌንድ የሚያረገው አ ምን ማለት ነው እንዴ መሳሳም ማለት ይሁን ሌላ ነገር አርጉ ግን ሲሳሳሙ ስታይ ለምንድን ነው እንጃ ሰው ማለት አይፈልግም ማን እኮ ለምን ማለት አክቱ ለምንድን ነው ኦፌንድ የሚያደርገው ለዛ ነው ሰባጃ አይሰሙ ነው ኬዙ ማለት እኔ አሁን ሲንግል ሆኜ ለምሳሌ ቲክቶክ ላይ ካፕሎች ሳይ ይሁን ብቻማይ ስሜታ ምንድን ነው የምትሰሩት ምናምን ነገር ላለው ገባ ግን ውስጤ ደግሞ ሌላ ነገር አለ እኔኮ ከማን ጋር ነው እንደዚህ ማረጋት እንደዚህ ቪዲዮ ምሳሌ እንደዚህ ምናምን ምንሽ ሆኖ ከዛ ግን ደግሞ ምናደድበት ምክንያት ምንድነው እንደዛ ማረገው ሰው የለም እናም ብዬ ነው ስለዚህ መንገድ ላይም ሰው እንደዚህ ሲያደርግ ስትናደድ አይ ለሁሉም ነገር ቦታ አለው ከሚለው አንፃር ይመስለኛል አይ ቲንክ ፓብሊክ ዲስፕሌይ ኦፍ አንሚሳሊ ሆነ እንት ማሳየት የለም ፓብሊክ ላይ አሁን ሰው ትላልቅ ሰው ብቻ አይደለም ህፃናቶች ምናምን ሌሎች መጥፎ ነገር እንኳን አስተማርካቸው መሳሳም እስኪ አስቡ ወደኋላ በደንብ ባስብበት የሆነ ሁለት ሰዎች እየተሳሳሙ ስታይ መጥፎነቱ የቱ ጋር ነው ምን ምን ጋር ነው ላይክ ህፃናት ያንን ሲያዩ እንዴት ነው መጥፎ ነገር የሚማሩት ያለ እድሜያቸው ሌላ ነገር እንዲያስቡ ያደርጋቸዋል ምንድነው ያለ መሳሳም ነው አይደለም አሁን ለምሳሌ 8 አመት ልጅ ሴክሹዋል የሆነ ነገር እንዲያስብ አባትና እናቱ ሲሳሳሙ አይ ኢትዮጵያ ውስጥ አይ ዛጋኖ ችግሩ ማለት ነው ሌላ ሀገር እኮ አይ ቲንክ ፕሮባብሊ ከሆነ መስመር እስካለፈ ድረስ ሌላ ሀገርም ሊከለከላል መሰለኝ ፓብሊክ እስከሆነ ሊሚት ድረስ ኦፍ ኮርስ መንገድ ላይ እንትን ማድረግ አይ መሳሳም ችግር ያለ መስለኝ መሳሳም ሳይሆን ሊሚት ሊሆኑ ሀገሮች አሉ አንዴ ተው ማሉ ኤክስትሪም ማከል ማኮሰድ አው ኤክስትሪም ኬዝ ማኮሰድ ዩሮፕ ምናምን እኮ ከተመቱ ናቸው ሳትሸፋፈ መውጣት ማትችልበት ሀገር አለ አው ግን በአቨሬጅ ስታስበው ግን መሳሳም የሚከለከልበት ሀገር ትንሽ ነው የሚሆነው በጣም ብዙ የት እስኪ ለምሳሌ ኤክስፕሌን አርጉት እስቲ ምን አይነት ሜካውት ነው ሜካውትም ቢሆን እስቲ ፓብሊክ ሜካውት ማለት እንጂ ጉንጭ ለምናምን እኮ አይደለም እኮ እስ ሜካውት ምንድነው የሚለው ጽሁፉ ከተቃራኒ ጾታ ጋር ምን አይነት አማርኛው ከባድ ነው ግን እንደዛ ነው ሐሳቡ ገብቷል ሴክሹዋል የሆነ እንትን የሚያሳይ አሳሳም አይቻልም ፓብሊክ ላይ ማለት መንገድ ላይ አሁን ለምሳሌ ታክሲ የሚጠበቅበት ጋር እንደዛ ላታረክ ይችላል የሰው አቴንሽንም ያስጠላሃል እኮ ገባ ግን እነ ማስተላው ዘዋል ካላስተላቹ አርጉት እኔ ማለት እንደዛ ሲያርጉ ሳይ ለነሱ ሌላው ሰው ኮምፎርታብል አይሆንም ነው አረ ሌላው ምንም አይመስለኝም ላይክ ኮምፎርት ስለሳል እኮ አንተ ምንም አይመስል አንተ ብቻህና ሌላ ሰውም ግን የሚያስበው የሚመስል አንተ ምን ታስባለህ ለምሳሌ እንደዛ ሰው ሳይ አይ ዶንት ኬር የፈለጉታ እንደፈለጋችሁ
ራሳችሁ እኮ አላፈሩበትም አይደል? ላይፈሩበትም ይገባ ነገር አይደለም ሆነስ አይደለም እሱ ነው ማለት መስመር ካላለፈ ማለት እኮ ተሰሚክስ አለ ታክሲ ስታውን ማለት ነው ኢቭን መሳሳም ሊብላል ሆነ ሰውም መሳሳም ሊብላል አይደል አለው አው አንኮምፎርታብል ያረገ ግን አሁን ለምሳሌ ከፊት ለፊት የተቀመጡ ሲሆኑ ይደብራል እንኳላ ከሆነ ሰው ይስረይ ብሎ እንዲየዞረ ነው ማለት ነው አድን ያል እኮ ሰው ታዲያ ነው የሰውየው ችግር ነው ገባሽ እነሱ እኮ እዛ ጋር ይሆነ ሰዎች የሚያዩት ሰዎች ችግር ነው አው እዛ ጋር እየቀረጸ ነው ነገር ባው ባዛ ላይፍ ኤኒዌይ የተከለከለበት ምክንያት አለ ከማህበረሰቡ ጋር ነው አንተ አሁን ከግለሰብ ጋር ያስተያያየ ነው ካልቸር ዋይዝ ችግር አለብኝ ማለት ነው ሰው ፍቅር ሲገልጽ እንዳይ ኦፌንድ የሚያደርገን ከሆነ ካልቸር ዋይዝ መንገዶች አሉ ፍቅር መንገዶች አቆ ብዙ መንገዶች አሉ አንቺ ምን ታስበልሽ መላላስ የለበት ምናምን ኖ አንቺ ምን ታስበልሽ ማለት በልኩ ለክ አህ ኢዝ ኦኬ ሲቆይት ስቶች ለካ አይደለም ከልከል ነው ግምት ይሁን አው ከልከል መንገድ ላይ አንቺ ልጅ ኮንሰርቫቲቭ ይሻል አይደለም አይ ሄ ኦፕ ሲ ማዘበኝ እኔ ሞደርኒቲ በዛ አልገልጾም ስለ ሞደርኒቲ ሳይሆን ሆነ ሎጂካል እንትን ያስፈልጋል ስለ አይ እንደ ህግ ሲጀመር እንደ ህግ ሞታት ማይገለጽ ኖርም እ አይ ህግ ከሆነ እንደዛ ነው ኖርምና አይ ህግ በባይ ዘ ወይ በሎጂክ አይደለም የሚወጣው አይ ህግ በሶሳይቲ ነው የሚወጣው ማህበረሰቡ የሚያማከለ ህግ ነው የሚወጣው እንጂ ሎጂካሊ ትሩ ስለሆነ ስለዚህ እንጂ ሴቶች መኪና አይነዱ የሚል የሳው ደረጃ ህግ ላይ ሎጂክ ታስቀምጥበታል ኤግዛክትሊ ቴንክ ዩ ልክና አ ለዛ እንደ ህግ ሁላ ባናስበው አይ እንደ አው ባይ ዘ ወይ ተከለከለ ሲባል ነው መደረግ የሚጀምረው መስጠለኝ ብዙ ጊዜ አ መነሳቱ እኩ ነበር መነሳ ዳውን አሁን ኤቭሪዋን አይ ቲንክ የነበረው ምክንያት ሜቢ ከሶሻል ሚዲያ ላይ ወጣበት ያ ምክንያትም ሶሻል ሚዲያ አንዳንድ ቻናሎች ፕሮሞት ያረጉት ነበር አይደለ ካሜራ ፊት ምናምን ተማለት ኖርማል ይሆነ ነው መስታሳም ነው አይ ዶንት አሁን ካሜራ ፓርት እንደሆነ ታውቃለህ አይ ለዛ ይመስለኛል ሊወጣው ነው ፐብሊክ ነው እሱ ያም ዳትስ ፐብሊክ ቱ ፐብሊክ ያ እሱ ፐብሊክ ግን ያ መርጠም ብሎ ኢምፖስት ያደርጋል አግን ያ መርጠም መስታሳሙ አይደል ምን ስራይ ብሉ ፖስት ያደረጉ ራሳቸው ነው እንጂ ፖስት ነው ያደረጉ እኮ ራሳቸውን የተሳሳሙ ፖስት ያደርጋሉ ለምንድን ነው ደርገሪን ቪውስ በቃ ሰው ይሄን ያው ነገር እንደ የሆነ ነገር ያየዋል ገባ ለምን ስለተከለከለ ማለት መከልከሉ አይደል መከልከሉን ማያቀስብ ነው አብዛኝ ጎም ነው አሁን ለምን ፐብሊክ ወጣ ኖርማላይዝ ብታረጋው አሁን ይሄን ነገር ዝም ብለህ ከምንም ካልቆጠርከው ስለ ፈረንጅ ሲሳሳም ያያል አበሻ ላይ ሲሆን ለምን ዲፍረንት የሚሆንበት ነው ከዛ በቃ ምንም ዝም ብለ ታልፈዋል አይሳሳም ቢፈልጉ ገባ ማለት ቼን ሪአክሽን ይኖርዋል ብዬ አስባለሁ እኔ ቼን ሪአክሽን አይ ኖሮ እንግዲህ እኔ ኖሮ ስሪያን ላይክ ከዛ ቀጥሎ ምን ሊሉ ነው መንገለ የወሳሳው ችግር የለውም ፐብሊክሊ ችግር የለውም አልካች ከዛ ሊዳሩ ነው አረጉትም አረጉትም ጋናው ስማይት ካራ ሌቭል አፕ ያረበ በጣም ኮምፎርታብል ለምን ያረጉት ኮምፎርታብል ነው አንድ አንድ ነገሮች ሌቭል አፕ አይደረጉ አሁን ሊጋል የሆኑበት ነገሮቻቸው መንገለ እንትን ሲያረጉት አለ በየቡ ያስ ታይችላለ ሪሊ ታይችላለ ኢቨንቶች ላይ ነው ታይችላለ እንጂ እንትን ላይ አታገኝም ሪሊ አንዴ ስላልኖርኩ ልናገር አልችልም ግን ያጋጥማል ብዬ አስባለሁ ከሜኪንግ ጋር የበለጠ ያረጋሉ ይላል ፐብሊክሊ አይ ኢቪ ሪሊ እንትን ምናምን ጥብስ ምናምን አይ እኔ አይቻላቅም እዚህ ለምሳሌ አሁን ፐብሊክሊ ሶስ ያለው እዛ ይኖር ሰው ግን ራንደምሊ አንድ ሰው አንስቼ ብጠይቅ አይተታቃለው ይብሎ አው ሊለኝ ይችላል ዘይት አታቅም የምር ነው ሜካውት ሲያረክ ሰው አይተታቅም ነው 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 ሌላ ነገር ሜካውቱ ሲያው ከዛ ያለፈው ነገር አረ ብዙ አንላይክሊ ነው ሌላ ማገር አንላይክሊ ይመስለኛል ሰስ እ ሳሪ ሲድ ምን ማታ ነው ከጨለመ በኋላ እናታ ሰፈሩ ነው አው ከጨለመ በኋላ እኮ ችግር የለውም ህጉ ጨለማ ቦታ ላይ እኮ እንደፈለከ ፐብሊክ አይደለም ፐብሊክ ይሆነ ማላ አስፋልት አለመሆኑ ነው ማለት ነው አው ህዝብ የማይበት ቦታ ላይ አይሁን ሰው አይልክ ነው ሲኒማ ቤት ውስጥ ይቻላል ለምሳሌ ህግ ላይ ስፔሲፊክሊ ችግር የለውም ሲኒማ ቤት ውስጥ ይላል ለዛ ይላል ተዘይለም ዱድ አረ በስማም ይኸውልህ ለምሳሌ ሲኒማ ቤቶች ውስጥ ምናምን ምናምን ቦታዎች ውስጥ ችግር የለውም ፐብሊክ የሚባሉ ቦታዎችን ስፔሲፊክሊ ዲፋይን አደረጋቸዋል መጠጥ ቤት ሰው ነው መጠጥ ቤት አቻለ ሰው አለ ሲኒማ ቤት ማለት ጨለማ ነው መጠጥ ቤት አቻለ ይችላል ኦፍ ኮርስ ማ መንገድ ላይ ይችላል ግን አላለው አይ ለማንኛውም የመጥበጥ ማይነት ይወስን ይችላል ህዝብ ማይበዛበት ቦታ ነው ኢን ጀነራል ኮንሰርን ሆኖ ሳይሆን ስላስገረመኝ ነበር ይሄን ፖይንት ያነሳሁት እንጂ ይሄ ሁሉ ለያከራከረ አይገባ እንደ ኮንሰርን ሳይሆን ሁሉም ሰው ብሩክን ማየት ጀመረ ለምን ማን ነው አቃሉ ሁላችንም ሶስታችንም ወደ ብሩክ ለምን ነው የምታየው አይ ቶት እኔን ይያያችሁ ይመስላል ለማንኛውም
ሌላም ተውሩት ነገር አለ ምትልት ማለት ምትፈልጉት ነገር ደበቀችም ብዙ ነገር አዎ ቀስ ይያለኩ ነው ጉድና እንትን ተበስተዋላ ነው የሚባለው ከዚህ በላ ምንም አላወጣሽ ለማንኛውም የዚህን ቪዲዮ አርስት በፈለቀው ከታፍር ነው የዚህን ቪዲዮ ታይቶ ማይ ሚስተር ያገር ነገር እኮ ነው ማይ ሚስተር ያገር ነገር ማለት ነው ማይ ሚስተር አለ ዳትስ አ ጉድ ግሬት አይ ሌላ ጊዜ ግን ተመልሰሽ ትመጫለሽ ብለን አስባለሁ ከልዩ ጋር ብትመጡ ደስ ይለኛል ባህር ዳር ነው ስለ ስትመጣ ነው እኮ ያለው ማለት ነው ደጋል ለፋሲካ ምናምን አገር ልብስ አርጋችሁ እኛ ደግሞ እንደምናረገው ለወንድ ምድን ቁምጣና እንትነና ቁምጣይን ማንች አውቃኔ ባይዜ ለመሳደብ ነው እንዴ ማኑ ቁምጣ ያምራል ያላችሁ አገርምሽ በጣም ነው የሚያምረው ምንም ጥያቄ ነው ማለት ነው ውበት እንደተመልካችሁ አዎ መስቶት ላይ ማየው እንግዲህ ነው ኩራስ ዩዩን እናመሰግናለን ያዚህ ድረስ ለመጣሽ እና እኔንም አርፍጂ ስለጠበቅሽኝ ይቀርብነን እኮ ምናስራኩ እዚህ ድረስ ነው አዎ እሺ እናመሰግናለን አዎ እናመሰግናለን ቴንክ ዩ እኔም አመሰግናለሁ በጣም ወስፋን ወስፋን መጀመሪያ ላይ ደግሞ የነበረው ይቀርጽ ደግሞ አሰው ለምን ቀርጻችሁ አትሊስት ሳውንዱን ቀርጻችሁ አጠብቁኝም አስብ ነው ግን አይ በጣም ብዙ ነገሮች ሚስተር ታወጣ ነበር ማለት አዎ ሞላ ስፔስክ ነው ዊ ካን ኮንቲኒው ከፈለጋችሁ እንቀጥል እንዴ ምንድነው what is the question አረ በስማ አይ የማይወጣ ሚስተር ታውደቻ ያለው ነው ችግር የለውም እንዴ እንደዚህ አሁን ታስጨንቅኛለሽ እንዴ እንዴ ያፈጠጠችብኝ ምን አንዴ ምንም አላለችሁማ ዝም ብሎ ነው አይ እኔ ቀድም የጠየቅናችሁ ጥያቄዎች አሉ አይደል ይሄ አይነገርም ምናምን ሰዎች ሳይመጡ በፊት ያወራናችሁ ምናምን እነዛ ወሮች እዛ የሆነ አዎ እነሱ ይቀዱ ኑሮ እየተባለ በጣም ደስ የሚሉ ጨዋታዎች ወጥ ነበር አንድ ጋስት ነበርን እዚህ ከዚህ በፊት አሃ ኦቨርላፕ ያረጋሉ ኦ ካሪራቸው ከሳቸው ጋር ስለ ትምህርት ቤቱ ግን ሳት ነግራ ምንድነው የምትሰራው አላቀም እኮ ነው አከረት ላይ ሰራተኛ ነሽ ቦዝ ነኝሽ ግን ምንድነው አይ እንደሚድል እንደሚድልሽ እንደሚድላ ምንድነው ሰሪ አሁን ጋር አይቲ መምህር ነኝ አክቹሊ ሪሊ ትወጃለሽ ማስተማር አይ ማስተማር ወዳለሁ አሁን የምሰራው ስራ ግን አልወደው ይችላል ማስተማር አይደለም እንዴ አሁን የምትሰሪው ያስተማርኩ ነው ታዲያ ምን ማለት ነው የምፈልገው ቦታ ነው የማስተማር እዚህ ደቆሽ የት ነው የምፈልገው ኖ ማለት በቅጥር ምናምን አይደለም ፈልገው በጓድራጎት ነው ፈልገው አይ እንትን ዓለም ሲኒ ነው አ እና ግን ስትገጥም ሳስኪዳ አሁን እኮ የታየ እንደውን ምን ይላል ግን ያ ሰው አሁን ይሄን እንዴ አሁን ነው ክሊክ ያረጋው ታቃለ እኮ ምን ይላል ግን ያ ሰው ስካውት አንቺ ዛምት ፈልገው እዛ ማስተማር ነው ፈልገው ምን ይላል ግን ያ ሰው የምር አይ ላቆ ይችላል ስለምን ደግሞ አረ ችግር የለው ያን ገሊ ቢይ ማራት አልፈልግም አስፈልግም እንደዛ ምን አረክ ሲጀመር ግን የት ነው ማስተማር የምትፈልጊው ፎር ሪል አሁን ያለሽበትን ቦታ ማትጁ ኮነና ማስተማር ምትጁ ኮነ አይ እንትን ነው ቦስ ራውንድ መደረጉን አልወደውም ነው ኦኬ አይ መቀጠሩን አልፈልግም ነው እንጂ በዚሁም ሴክተር ቢሆን አይ ዶንት ግን ተቀጣው መስራት በጣም ስፔሻሊ እንዴት ታስተምራለሽ ግን ሳትቀጠሪ ማስተማር አይከብድም እሱ it's a big step ኩሱን ኮነ ማለት ትርፊት ልከፍሽ ነው ማለት መሆኑ ነው እንግዲህ ዋው አሁን ፊገር አውት ያ ማህሌት መካሻ አሁን ገባሽ ትምርት አይ ማህሌት መካሻ ነው አይባት ማስረሻ ሶሪ ማህሌት ማስረሻና ጓደኞቻቸው አንደኛ ደረጃ ትምርት እና ማለት ነው መካሻ ብለበላሽ አባሪስ anyways ግን ያው that's fine አይደለ ብዙ አይነት ነገሮች አጋጥማሉ ከተማሪዎች ይያለሽ እንት ግን ምንድነው ግንኙነት አዎ that's fine ይገርም ወይኔ ይቀድሙ ታርግ ይነገር በእናት ለምን ደነ ታቀያለሽ አሁን ዮን እንትናል አሁን ያም ግቢውስ ተምረን ስንወጣ ለአይቲ ለላባስ ተማሪና ለዋናው ክላስ ለሚያስተምር አስተማሪ you don't have the same እንት አዎ የለም አይቲ እንደ እንትን አዎ ኢቭን በጣም ተማሪዎች ራስ ሲመጡ እንደ ፍሪ ፔሪድ ነው የሚቆጠረው ነው ፒና አይሲቲ ፔሪድ ላይ እንደ ፍሪ ፔሪድ ነው የሚቆጠረው everyone is excited በቃ ፐርሰናሊቲያቸው ራሱ በሁለት ነው የሚለየው እቺ ልጅ ወላጅ መቶች ጠይቅ ክላስ ላይና አይቲ ላብ ላይ ያላት ባሪ እንዴት ነው የሚባለው የነክል የተለያየ ሰው ኤክስፔክት ይደረጋል ጣም ኢነርጂ አላቸው በቃ ፕራክቲካል ነው የሚያዩት እየሰሩ እዛው በቃ ውጤቱን የሚያዩት ነገር ስለሆነ it's fun for them ምንም ታስተምሩም ፕሮግራሚንግ ነው ወይስ ወርድ ነው አይ ኤምኤስ ነው አሁን እኮ ኤምኤስ ማይክሮሶፍት አዎ ስኬድረስ ካክሰስ አይ ስፕሪትሺት ነው ሶፋ ስፕሪትሺት ታስተምራለች ስፕሪትሺት ምራሱ ታፍ አክሰስ የሚያፈው ያረጋሉ ዛሬ አረ አረ እንዴ
ሰምናም ነው ሰምሰር ኳልቲ ሰም ያለ ታዲያ ካልኩሌት አረጋለሁ ማለት ነው። ቦነስ ተጫጫቸው ፈን ነው ኮዲ ትምርቱ ፈን ነው ለነሱ ካስተማርታቸው ነው በቃ ስፕሪድሺት አውት ትንሽ አዛ ነገር አንጻራዊ አዛ ነገር ግን እንት ነው ስታስተመርከው ትምርታ ደስ የሚለው ባይዘው እኔ ማስተምርበት ትምርት ቤት ስሙን ባልጣራው በጣም ማከብርላቸው ነገር ይሄ የሆነ ነገር ይዘው ዩቱ ነው እንጂ መጻፍ ጨርስ እንደዚህ እንደዚህ ይባል ነገር የለም። ትምርት ስታስተምር ከሚገርም በሳምንት ውስጥ ሞር ዳን ከሶስት ሚቲንግ በላይ አለ። ሶስቱም በላይ ሆነ ሚቲንግ ላይ ምን ምን ሰራ ብለህ ትጠየቃለህ። እና ስታስተምር መጻፉን እንዲያርግ አስተማርክ ስትባል ጥሩ አስተማር አይደለህም። ግን ኢቭን ቼክ ስትደረግ ማለት ነው ሰርቪስ ምናም ይባላል ቢዝነስ ራትና እነዚህ ተማሪዎች በዚህ ሳምንት ምን ሰርቪስ ሰጥተዋል ተብሎ ትጠየቃለህ። ሶ ምታስተምረው ትምርት መሬት ላይ ያለ ከህይወታቸው ጋር የሚገናኝ ነገር መሆን አለበት ግዴታ። ዋው ለዛ ወርድ ሳስተምር ይሄን ስታረክ ካፒታል ይሆናል ከለር ቀባ ምናምን አይደለም። አዎ መሬት ላይ ሆነ ነገር ላይፋቸው ላይ ያለው ነገር ይሄ ነገር ጻፉ ነው የምትለው። ከዛ የጻፈ ነው ፊገር አውት እንዲያደርገው የሚፈልገው ፕሮብሌም በሚፈታ አይነት ትውልድ ነው መፍጠር አለብ ብሎ የሚያምን ትምህርት ቤት ነውና ሶ ኢትስ ዲፈረንት እናንተ በተማራችሁበት እንዴ የመምህር ደሞዝ ግን እንዴት ነው? አሪፍ ነው። ምንም አይልም ምንም አይልም። ሸቀይ ነች ያራውክ ተጣላለ በቃ መሳም በላበት ተማሪዎችሽ ወይ ተማሪዎችሽ ዩቲዩብ ላይ አይተውሽ ምናምን ከዛ ክላስ ውስጥ ምናምን በጣም እናንቃለን ያጋጠመሻል አለ በጣም ምናምን እና በጣም ይደብረው ፓርት ደሞ እንድነው እኛ ኮንተንታችን ትንሽ ወጣ ያለ ነውና ፓረንት የሚቀበለው ወላጅ እሱ ነው ምልክ እና ማለት ከናቲ ጋር ኮይቲሽ ምናም ሲሉ ወይዴ ወይዴ ታፈ ናቲ ዩምጣት ከሳት ምናም ታረጉት ምን ናት ፎር ኪድስ ማርገናል ወላጆችን ሚስ ላም ወላጆች ናቸው የሚያሳዩዋቸው እንደዚህ አ ወላጆች መጠንቀቃለ ቆጣጣር ነበር እሱን ካልከማ አቆ ቀድም ያልኳችሁ ነገር ነበር እሱ ነገር ግን መጨረሻውን አልሰማነው በቃ ታለፈ እንደዛው እንደዛው ታለፈ ሚቲንግ እየጠበቅኩ ነው ግን እስኪ እስካሁን ምላሽ አልሰጠም በቃ አንቺ ከዛ ነገር ጋር ሁሌ በቃ ታያሽ ማለት ነው በቃ ታያስኩ ማለት ነው እሺ ቆይ ስላረፈድክ ነው ለወራ ያመለጠ በነገር አለ ብቻ እኮ አይደለም ሆን የሚከታተሉ ህዝብ እንዳለ ማፍረጥ ከፈለክሽ አፍርጭ ስልክ እንትን ነው ያን 2 ሰዓት ከመናምን ላይ እዚህ ጋር የደረሰ ሰዎች ይቻላል ምን አጠፉ እዚህ ድረስ መጣው ይስሙ ያ ግሬት 2 ናት ልጅቷ ከዛ ቤት ማየው ነገር ስታይ ትታያለች ማየው ነገር ስልሽ ያው ምንድነው ማየው ነገር ማየው ነገር ያው ማየው ነገር በቃ ማየው ነገር ቆይ ግልጽ ነው ማየው ነገር ገብቷል ማየው ነገር አልኩት እኮ አዎ በለኝ እኔ ነኝ አልኩት አንተ አይደለ ተናደደው አይ በአጉል እንትን ሲሆን ነው ታሪኩን ታሪኩን እንስ አላየት እያየች ቤት ይደርሱባታል ሁለት አመት ነው ሁለተኛ ክፍል ነው ደግሞ በእውነት ባይዘወይ በዛ አጋጣሚ ቴክ ታቁማልም ጎርቷል ለምትለው ሶሳይቲውን በዚህ እንትን እንዳጋጣሚ የዛ ሰዓት ላይ how to share የሆነ ፔጅ እንደ ነው ሼር የሚደረገው እና ሊንክ ኮፒ አድርገው ምናምን መላክ ምናምን እዛ ላይ ነበሩ ላይክ ብቻ እሱን አስተምራቸዋለሁ ነገር ነው ቺን ኮንሰፕት ይዛለች ለምን ተጠቀመችው ሰው ለማየት ማለት ነው so ቤት ያየችው እና ትዩ ትደርስባታለች ነገርና ምንድነው ምናምን ስትላት ወዲው ፕሮሰስ አርጋ ሚሳይቲ ስታይቺ ነው ቢገርም ነው ኢማጂን አሁን ይሄ ያው ወለቱኑ መጣራት አለ ይሄው ለኔ ያው ባለቤቱ ነው የሚያቀው ማለት እኛ አገባለን ስለዚህ ገለ የተፈጠረው ነገር ተፈጥሯል ተፈጥሯል ከዛ ያው ያው ፓረንት ኮምፕሌን ማድረግ አይቀርም እንዴ ያስደንግጣል አንተ ልጅ እንዲያየች ኮምፒውተር አስተማሪ ናት እንዲስታይች እና ምትራስ ምንም ነው ሪአክሽን ግን ምንም አይሪአክሽን ለም ከዚህ በኋላ በቃ አስባሩልኝ ተበልቻለሁ ብለሽ አምልሽ መቀበል ምንም ማንንም ነው ያም ስከባር ነው ማንንም ነው ያም አይ ፋኑ ተቆጫለሽ አው ማለት አ በጣም ልቤን ይሰበረው ግን እንትይት ነው አንዳንዴ ሰው በጥሩ መንገድ አፕሮች ላይደረገ ማለት ላይፈን አልቃወምም ግን ይሄ ይሄ ልክ አይደለም እንዴት ነው ሞራል ላለመንካት ሲሉ በወር ቁጥር የሚነኩ ሰዎች አጋጥሙ ኦኬ ኦኬ አንቺ እንደዚህ አይነት እንትን ውስጥ አለሽ ብሎ ማውራት ጀመሩ እንደዛ ነው ያሰቡት አታስ ነው በቃ ተጠራው በቃ ተጠራው ቢሮ ተጠራው ፓረንት ኮምፕሌን አረጋ ሰው ቢሮ ሄድኩኝ ነው እና ይገባና ላይፍሽ ነው ተመስማው አስባል ላይፍሽ ነው ልክ ሰው ነሽ የራስሽ የሚያስፈልግሽ ነገሮች አሉ ብታይ ችግር የለውም አይነበሪ ነው በቃ ብቻ ግን ልጆች አይውሽ የለም ለኢምፕሬሽንሽ ተጠንቀቂ ምናምን ሲል በጣም ኢንሳልት የሚያደርገው ፓርት ደግሞ የነሱ ናይስ ወይኔ የአሳምሽንስ
so ምን ላለው በቃ ያው መቼ ነው ምትባረር በዚህ ጉዳይ ትባረር አራታ አመንክ እንደንተ ማረግ ወነታው እሱ አይመስለኝም አንቺ ግን አልካርሽ ማለት ነው እስካሁን ካልካርሽ አታምንም ባትልም ስለዚህ ያው እንደፈለጋቸው አስቡት ነው ስለ አንዳንዴ ባይ ዘ ዌይ ፕሮፌሽናል መሆን የማይጠበቅቡ ነገሮች አሉ ለማወቅ አይደለ መምህር መሆን አይጠበቅብም አንተ ልጅ ፊትን ዘን ነገር ማየት እንደሌለብ ለማወቅ አይደል ኦፍ ኮርስ ግን ሰው እንደዚህ እንዳላረክሽ ማለት ነው ኤግዛክትሊ ባይ ዘ ዌይ ራስን ኤክስፕሌን ማድረግም እኮ አምነ መቀበል አትጥቀሰኝ አምነው አይ ቀልድ ነው አኔ አምንሻለሁ አው ግን አንዳንድ ነገሮች በቃ ኤክስፕሌን ማታረጋቸው ነገሮች አሉ። እንዴ ማውቅ የነበረባቸው ነው። ለወላጆቹ አይ ቲንክ ኤክስፕሌን ማረጋለብሽ ነው። ለወላጆቹ አይ ሃቭ ቱ ስቲሚቲ አይ ቲንክ ምን ማረጋለብሽ ልንገርሽ። እንዴት ሎክ እንደሚያረጉ የሆነ ፓረንታል ኮንትሮል ምናምን አስተማሪያቸው እንደዚህ አይነት ችግሮች አሁን በአለም ላይ በጣም እየበዙ ነው። ልጆች ያለ እድሜያቸው ያዩ ስለሆነ እንደዚህ እንደዚህ አይነት ሜጀር ብትወስዱ ዲቫይሶቻቸው እንዴት ኮንትሮል እንደምታረጉ ነው። በቃ አንተ ሁለተኛ በነገር ላይ ማለት ነው ካልካ ይቀር እኔ አሁን በጣም የሚገርመኝ ነገር ለክሊዮ ምርካዳ አርጋቸዋለሁ ለኤቪደንስ ብዬ ግሬድ 2 ያሉት ልጆች ኦኬ ግሬድ 1 ያለውን ጋፕ ለነግረ ነው በግሬድና በግሬድ 2 መሃል ያለውን ጋፕ እንግዲህ አንድ አመት ኤጅ ዲፈረንስ ቢኖራቸው ነው ግሬድ 1 ላይ የሆነ ታይም ላይ መብራት ሲጠፋ ምናምን something ያው ካለ መብራት አይሰራም so ማረገው ነገር አይ ጀስት ቴል ደም ስቶሪ ምናምን ዌስት ላለ ማረግ ደ ክላስ so ስቶሪ ነገርኳቸው ድሮ የሆነ ጭራቁ መጣ ምናምን ቢባል ያስፈራው ስ ጀስት አረታ ጭራቅ ያርል ማረውት አይ ጌረት ግን ለክ ፈርተታቀል እንደዚህ በጭራቅ ታጨርሽ ሐሳብ እዚህ ሚባል ነገር ይል ሐሳብ ሹ ሐሳብ ይጨርሳል ብቻ ግን ተረቱ ወዝ ኢን አ ፈን ዌይ ነው ወራድም ጭራሽ አይመስልምና ያንን ተሰማና ልጅቷ እንቅልፍም ቢላታል ሰው አልጋ ላይ ምናምን ሺ ፓኒክድ ወላጆቿ ጋር ዳተኝታ ምናምን ይነጋላትና ምን ሆነሽ ነው ስትባላይ ሚስኮ እንደዚህ እንደዚህ ታረድ ነግረኝና ባል ሚመጥቶ ነው ምናምን ነገር አለች ከዛ በቃ ፓረንት እንዲ ሲለኝ ኦኬ አይ በቃ so this is not right ምናምን በጣም ልጅ ናቸው ማለት ነው ምናምን ያው ለሙያውም አዲስ ስለሆንኩኝ እየተሳሳትኩ ነው መማረው ብዙ ነገሮችና በቃ ኦኬ so በጣም ልጅ ናቸው እንደዛ ነው ትሪት ማድረግ ያለብኝ ብዬ አናላይዝ አርጊ ሳልጨርስ ግሬድ 2 ያስተማርኩኝ መብራት ጠፋ በጨዋታ በጨዋታ ተነሳና ስለ ታግ ምናምን ላስተምራቸው ብዬ ታግ ከፊልሙ ልጀምር ጌሙ አለ አይደል ታግ ያ እና ስለሱ ጌም ሳወራቸው በጌም ተነሳና ስኩድ ጌም ምናምን ማለት ጀመረ ስኩድ ጌም ላይ አላገስል መብራሃን ነው ማለት ከ28 ተማሪ ሁለት ተማሪ ብቻ ነው ጁን አላወጣው ወደ 26 ተማሪ ስኩድ ጌም ላይ አይቷል ጨርሰውታል ግን ገብቷቸዋል በረም ግን አይ መግባቸው አይቷል ኢማጂን እንግዲህ እንዴት ነው ጋፕ የምታጠበው እንኳን በፖርን ሌቭል ማለት ነው በምንም ሌቭል በቃ በጣም ይሄዱ ነውና አሁን እንግዲህ ከግሬድ 2 እና ከግሬድ 3 ማለት ያለ ሎጋፕ እንዴ አንተ ነኝ ዳበላሽኝ ፈራለሁ አንተ እንዴ የነ ነገር ላሳይሽ ቦነስ እሚገርም ጋፕ ነው ያለ እይ በሌላ ጊዜ በጣም ከፕሮፌሽናል ጋር እንደውም ጋብዛችሁ ብታወሩበት አሪፍ ነው ማለት ነው ሳይኮሎጂስት ነገር ምናምን ያው በዚህ ፕሮፌሽናል እና አንድ ደግሞ ሳይኮሎጂስት ብትጋብዙ ለሁለት በቃ አንቺ ንይዘሽና በመምህርነት ሌላ ሳይኮሎጂስት ነው አየብረ ይፈልጋል በእውነት በጣም ብቻ ውስጥ ያለው ነገር በጣም ነው የሚያስፈራክ ከዛ ደግሞ ሄደጉ ዘመን ነው ገና አንተ ደግሞ ተወልዳለ ልጅ ደግሞ የሚኖርበት ሌብል አስብ ወን እንጃ ነው በጣም ከባድ ነው የሚሆነው እነሱን እንዴት እንደማረግ አላውቅም በጣም ያስፈራል በእውነት ካቱም እኔ እንዴት አርጌ እንዴት እንደምላቀዋለሁ አወላጆች ስለማይገረፉ ነው እባክህ ልጅ መገረፍ አለበት የለበትም ያነሶት እኮ አሁን ይሄ ወሬው ሊሰፋ ነው ይኸውልህ በጣም ሊሰፋ ነው ተናገር ያው ለእሱን ለመጥበስ ብዬ ነው አቃጥሎ ይሄ አይ በቃ እኔ እኮ ብዙ ጊዜ ተናገር እኔ የለበትም ነው ምለው ያምራህ ነው አዎ ናስቲኒ ከልጅ ጋር ነው አጭከሪሽ ጋር ነው ማጣፋቾ ነው ካልጆች ጋር ነው ሙለው ገርፈሽ ታቂያለሽ ወይስ አይቻለበት ምክንያት አው እናንተ ጋር የሚማሩ ተማሪ አልችልምና ላቅም ይለያያል ስለማልችል ነው ወላጆቹ ይገርፋቸዋል ልጆቹ አንዳንድ ወላጆች ይገርፋሉ አንዳንድ ወላጆች አይገርፉም ሊነታቸው እንዴት ነው ይገርፉትና ማይገርፉት በጣም ጋፕ አለ ለምን እንደሆነ ታቃለህ ማመን ያለብን ነገር ልጅ አንድ የሚፈራው ነገር ምን ኖር አለበት እስኪ ገባው ራይት እና ሮንግ እስኪ ላይ ድረስ ማለት ነው ኖ ራይት እና ሮንግ ግን በፍራቻ ነው በቃ የሚለየው የሚፈራው ነገር ሮንግ ነው ፈራው ነገር ላይ ማለት አስተካክለው አለ እኮ ግን መከባበር አለ ስለዚህ አይ እመነኝ ያው ኤክስፒሪየንስ ካለው ሰው እመነኝ በእውነት አይ ልጆች ሆነ አሁን ደመሰልሽ የሚያስቸግሩት ልጆች እንደኔ ይታ አሁን ላይ ያስቸግሩ ይችላሉ
ግን በሂደት ደሞ ሞር ራሳቸው ነው አውቀ አኖፖሎጂቲክሊ ራሳቸው መሆን ይችላል አለ አይደለ የሆነ ልጅን ግን እየገረፍሽ ምናምን ስታሳድጊ አገራምስ ለቆ ግድያ አይነት ግርፋ በርበሬ ዘግዘቀ ጠነው ናውን አይደለም ለይል ልጅውላ ሲያለክስ በጣም ነው የሚያስጠላው እሱ ማልቀብ ገረፍኩም አልገረፍኩም ልጅ አለክሳል ያልቅሳይ ግን ደሞ በፊዚካል ፊዚካሊ ደሞ ሆነ አውቀ አብዩ አንተ ልጅ ጎረቤት የጎረቤት ልጅ አንተ ታሳድጋለህ ይሄ ካልቸር ጥሩ ነበር ስክል ድረስ ነው አሁን እንትኔ ልጅ ማንንም አይነካ ምናምን ይባልና people don't care anymore about your ማን ቦታ ሲጣ ምን አገባኝ ብሎ ይላል በቃ ማንንም ጓራ አይፈልግም ሶ ለክ ልጅ አንተ ልጅ ብቻ ሆነ ልጅን እስከሆነ ታይም ነው መጠበቅ የምትችለው ከዛ በኋላ ታጠብቅም ቻለሽ ግን ራሳቸው ሄዶ ልጆች መማር መቻል እንዳለባቸው ማመን አለበት እሱማ ልክ ነህ እኮ ይለ በተቻለ መጠን ይነህል ዲዌኮ ዲድኪ ታረጋለ ልጅ ግን አንደኔ ወጣ ሲደሞ መመለሽ ያስፈልጋል መመለሽ ደግሞ ተውልኝ መፍቴ ይመግረፍ ልጅ ፈገግ ያለበት ማለት ብዙ መንገዶች አሉ ታስተምሪበት ነው ይችላል ያስባል ተቃጥሎ ግማሽ እጁ ከተቃጠለ አያ ያቃጥላል ሰዓቱ ልትለው ነው እንደዛ ቢማር አንዳንዴ ጥሩ ነው እሺ ለምን ነው መሰለ ፐርሰናል ኤክስፒሪየንስ ጥሩ ነው ጥሩ ነው ግን አሁን አንተ ለምሳሌ ይሁን ተመክረህ ያልገባህ ነገሮች ከዛ ግን ላይፍ ላይ ኤክስፒሪየንስ ስታደርግ ይገባ ነገር አለ ሊቭል አፕ ታደርጋለህ ልጆች ላይም እንደዛ ነው በቃ ሞኝስ እንዴ ማለት አንዳንድ ብለሰው ኦቨርሬትድ ነገር ነው ሞኝ ከሰው እንደውም ልጅ አለመምታት በጣም ኦቨርሬትድ ነው በጣም እንጃ እኔ እናንተ ባሉት ቅጥቅጥ ያረጋችሁ አሳደ ለምን ነው ቅጥቅጥ የምትለው ለምን ነው እኔ ለምን ነው እንትም አይ ትልቅ ሰው ያልተመት ለምሳሌ አሁን እስር ቤት የገባ ሰው ሰርቪስ የሆነ ሰው ሲገባ ሲገረፍ መጥፎ ነው እንላለና ሲመጣ ምናም ልጅ ላይ ሲሆን ለምን ነው ኖርማል ምናደርገው ኖ ያምትና ይምትና መቀረጽ የሚችልበት ቦታ ነው ሲጀመር መቀረጽ እኮ ጅን ዘርጋ ተብላ አይደለም እኮ በግልጅ በግርፊያ ልጅን መቅረጽ ማለት በጣም በቃ በግርፊያው እኮ ኢነሴንስ የሆነ ቀድም እንዳለችው የሚፈራው ነገር እንዲኖር ነው እንጂ ግርፊያውን ደግሞ በጣም ጥጉና ሲሰ አቢዩዝ ነው ወይም ቅጥቀጣ ነው ምናም ብለ ለምን እንደምታስቡ አይገባም ምን ነው ታቃለ የሆነ ልጅን እየገረፍ ካሳደግከው ማለት ነው ሁሌ የሚያስበው የሆነ ነገር ለማለት ሲፈልግ ወይ የሆነ ነገር ለማረግ ማለትም ማረግም ሲፈልግ ይሄ ነገር ያስገርፈኛል አያስገርፈኝም ወይም ደግሞ ይሄ ነገር ያስቆጣኛል አያስቆጣኝም በዛ ሰዓት ላይ ምንድነው እንዴት አርገ ያሳደግከው ነው ሰው አፕሩቭ የሚያደርገው ነገር ያረጋል እኔ ደግሞ በተፈጥሮዬ ልጆቼ እንደዛ እንዲሆኑ አልፈልግም ብዙ ሰው በህረሰቡ ማን ነው ሶሳይቲው አዎ ሶሳይቲው አክሴፕት የሚያደርጉ ልጅ ነው ማሳደግ የሚፈልጓ እኔ ደግሞ ልጆቼ ማሳደግ የምፈልገው ኮለርኩ ራሳቸውን ሆነው እንዲያድጉ ነው ሶሳይቲ ይቀበላቸው አይቀበላቸው እነሱ ግን ራሳቸውን ግን ተቀብለው እንዲኖሩ ነው ዳትስ ኢት ራሳቸውን ኦኬ ሳማውን ፊት ማድረግ አለባቸው ብዬ አስባለሁ በሚኖሩበት ማለት ነው በእነሱ ፊቲን የሚያደርጉበት ቦታ አለ ግን ማጆሪቲው ጋር ፊቲን እንዲያደርግ ብለ እንዲያደርግም ምናምን አይደረግም አረ በስማ አይደለም አይ ኖርማሊ ግን ሶሳይቲ ፊት ስላላግሰል ሮንግ ምትላቸው ምትማማባቸው ነገሮች ግን አሉ አከማባሰ ይሄን ያንተን አይዲዮሎጂ አሁን ምትላቸው ነገሮች ሁላቁ ላይራምዱ ይችላሉ ያን ምንድነው ታረጋው አራምዱ የራሳቸው ልጆች ናቸው ይወለ ስለወለድኳቸው እኔ ቃል አይደሉም ማለት አይደል እኔ ቃል አይደለም ልጅ እኮ ያቅ ማሳወቅ በሚችልበት መንገድ ማሳወቅ ልጅ በመምታት ብቻ ነው እኮ ንገሬ ለምሳሌ ምን አጠፋ በምትመልሰዋለሽ ትመክሪዋለሽ ትነግሪዋለሽ ለማስማት ከዛ በኋላ አንይ ቲቪ በከለከሉ ይቀለኛል ማለት ገብቶሻል ኢሞሽናል ዳሜጅ ኢሞሽናል ዳሜጅ አይደለም ፍቅርህን ቢዝሮ ማድረግ አይደለም ይሄ እንደምትወደው ትነግሪዋለሽ ግን ለምን ፊዚካሊ ማለት የሆነ ፊዚካል ሆነ አንተ ትክክለኛ ላይፍ ለይሰን ነው የሚያስተምር ልንገር አሁን አንተ እኛ በተደጋጋሚ ነገርኩ እንብያልክ ስለዚህ አሁን ጌም ይጮታል ከሆነ ጌም ይጫወትበትን ወስድበታል ከዛ በኋላ ያንን እርን እንዲያደርግ ገብቷል ግን በፊዚካል መምታት ብቻ በጣም በቃ ሰርፊስ ሌቭል ነው እርግጠኛ ነኝ ደግሞ ሳይኮሎጂስቶች ምናም የተማሩ ሰዎች ብንጠይቅ ስለዚህ መግረፍን የሚመክር ያለ አይመስልኝም ግን በእኛ ሶሳይቲ ግን አክሴፕት ነው ሁሉም ተገርፎ አደጋ ስለዚህ እኔ እኮ ያው ጥሩ ሰው የሆንኩት እኮ ምናምን ስለተገረፍኩ ነው ምናምን ሊል ይችላል ጥሩ የሆነ እንደዛ ከሆነ ለሱ ከሰራ ነው አ ግን ያኛውን ሳይድ አላየውማ ያኛውንም ሳይድ እኮ ያዩ ሰዎች ሊኖሩ ይችላሉ እና ጥሩ መጥፎ እኔ ሳይገረፍ አድጎ ልጅን ገርፋለሁ ያለ ሰው አላቅም ሳይገረፍ አድጎ ልጅን ገርፋለሁ ያለ ሰው አላቅም
መገረፍ ስትል ጎላሽ ከሆነ የተገረፈ አላቀም ለምሳሌ በሰው ነው ጭራሽ የምትገረፍ በአስተማሪ ጭራሽ ትምህርት ቤት እንዴ ያልተገረፈ እዚህ ደስም ተገረፈ ኦፍ ኮርስ ትምህርት ቤት ቤትም ትምህርት ቤትም እንጂ ምን ትምህርት ቤት እንጂ ለሳም ዝም ያልከው ነው ና አይ ሪወሪውን መለኮስ አልነበረብኝም ያው ግን ተለኮስ መወራት ያለበት ነገር ነው ይያስባል አንቺ ልጆችን ስለምታስተምሪ ነው ጥሩ ነው ያለሽን ኤክስፒሪየንስ ምናምን ብዬ ነው ያው ልጆቹን ጋፕ ብትነግሪኝ ዲፍረንሳቸውን ግን ሳትነግሪኝ ያለሽ የሚገረፉት ልጆችና የማይገረፉት ልጆች ሰፊ ልዩነት አላቸው ብለሽ አላቸው ምን አይነት ልዩነት አላቸው ሪስፔክት ዋይዝ ሪስፔክት ምን ገልጾ ማለት ነው ለምንድን ታቃለህ አሁን ለምሳሌኛ እንደ መምህር በፍቅር ነው ልጆችን ማያዛለብህ በጣም ባይዘው የፍቅር ሰው ናቸው እሱን አልክድም 24 ሰዓት መተቃቀፍ ነው ስራችን ከልጆቻችን ጋርና እኔ ፍቅር ነው መሰጣቸው ከዛ በኋላ በፖነ ሚስ ፓረንት ከመጣ አወራራቸውን ሁሉ አይዋለሁኝ እኔ ጋር ቅብጥ የሚሉ ስራት የሚያጡ ልጆች እንዴት ወላጅ መቶ ወላጅ ሳወራ እንዲቀጥ ብለው እንደሚቆሙ አያለሁ እኔ በማነር አምናለሁ በቃ ልጅ ማነርና ዲሲፕሊን ሊኖረው ይገባል ሱም ይገረፉታቸው እንደዚህ የሚሆኑት ምንስ ማይገረፉ ማይገረፉትማ እኔ ጋር መዛጋም ሲሙ እኔ አልገረፋቸው አንድ አይነት ናቸው ምን አለፈ እኔ አልገረፋቸው ወላጅ መግረፍ ይችላል እኔም አልገርፋቸው ላይ እንዴት አክት እንደሚያደርገው አለው የሚገርፋቸው ጋር እንዴት አክት እንደሚያደርገው አለው ይገርፋቸው ጋር ወላጆቻቸው ጋር ማነር ይዛሉ ወላጆቻቸው ማነር ምትይው ይሄንን ነው አየሽ እኔ ማለት አንቺ ልጆችሽ እንዲፈሩሽ ምናምን ነው የምፈልጊው አላ እንዲህ ምናምን እንደዛ አይደለም ይሁንት ሲጀመር እና ያው ማልቀጥ ይላሉ ምናምን አልሽ ቆይ ለምሳሌ አንድ ወላጆቻቸው ለምን ይፈራሉ ከወላጆቻቸው ጋር ነው እንደውም በጣም ልቅ መሆን ያለባቸው አይደለም ፍቅር አለ ልጆች እንደውም እንደ ወላጆቻቸው ልቅ መሆን ማለት ማንነታቸው ልጆች ናቸው እንደ ህፃንነታቸው በጣም ራሳቸው መሆን መቻል ያለባቸው ወላጆቻቸው ጋር ነው እንደውም ግን እነዛ ወላጆች ራሳቸውን ሲሆኑ ስለሚቀጧቸው እንዴት መሆን ጀመሩ እነሱን ለማስደሰት እንደዚህ መሆን ይሄ እኮ የታወቀ ነገር ነው እይ ወዴ ራስ መሆን ይለ ኤክስትራ ኮም ይገርፋሉ ባይዛዊ እያልከ ያለው አንተ ይሄ ግድያ ማደርሰው ነው እንቅጣት ነው አይደለም እኔ መመለሻውን ቅጣት ላይ ነኝ ወላ አንተ ከወላጅ በላይ አታቀም ባይዛዊ ስለልጁ ከወላጁ በላይ የሚያቀ የለም እሱ ነው አይደለም እኔ ስለሆነ ስናወራ ለልጁ ከናቱ የበላ አላቀም እኔ ብዙ ጊዜ ከልጅ ከተማሪዎች ጋር ባሳልፍም ከናቱ በላይ ግን አላቀም እሺ ምንም አይነባግራውን ይችላል ሊኖራት ይችላል ልጅቷ ቤቷ ስቲል ግን ከፓረንት ቀጥሎ ነው ከኔ ማውራት የምችለው እሱን አልክድም እኔ ያልኩ ያለሁት ቅጥ ያጣ መስመር ያጣ ነገር ሲሆን መመለሻ ነው ልጅ ብትነግረው አይሰማህም አንድ ነገር ማለት ነው ሌላ መንገዶች አሉ አንድ ጥያቄ ሊትራሊ ለዚህ ልጅ ተመሳሳይ ጥያቄ ጠይቀኝ እየመለስኩ እየሰማ እጁ ነው ጥቶ ተመሳሳይ ጥያቄ ጠይቀኛል ልጅ ያን ያክል ነው በንግግር መግባባት ከልጅ ጋር በጣም ኢኒትስ ኤክስትራቲን አንተ ላይፍ አለ ስራው ተነ መትገበው አይደል እንዴ ሌላ ህይወት አለ ሶሳይቲ አለ በቀን ውስጥ በሳጫለ ስንት ነገር አለ ከሱ ጋር ደግሞ እንደገና ሂማን መሆንን ረስተዋል ነው ማለት ቀደም ተዋራው ነገር ግን እንደዛ ሳይርጉም ያሳድጉ ወላጆች አሉ ስቲል እንደዛ ሳይገርፍ የሚያሳድጉ ወላጅ የለም አያል አንቺ አውራሽሽ አልተገረፍኩም እንዴ ራስሽ ብለሻል ኦኬ ግን ራስሽ ብለሻል ነነነነ ግን መገረፍ አለበት በቃ ወላጅ መገረፍ አለበት እሺ ባለሙያዎችንም ብንጠይቅ ምን እንደሚሉ ማወቅ ፈልጋለሁ ባለሙያዎችም ይሉትማ አትግረፉ ነው እኔ ግን ኤክስፒሪየንስ ስለዚህ ከባለሙያዎቹ ይበለጥና ቃልንኛ ማለት ነው ባለሙያዎች ግን አንዳንዴ የምታቆን ነገር ከነገሩ አትከፍላቸው ስለዚህ ማታቆን ነገር ነው የሚነግሩ ኤግዛክትሊ ማለት ነው ይሄ ያው የሌለ ራሽናላይዜሽን ነው አይ ግራፍ ሚል ሳይኮቴራፒስት ለምን ትከፍለዋለህ ለምን ትከፍለዋለህ ይገረፍ እኮ እንደዛ ከሆነ እኮ አንተ የምታስበው ተቃራኒ ማሰብ ነው ማለት ነው ሳይካትሪስት ምን እንደሚል ለማወቅ አዎ እኮ እንደዛ አይ ሲ ዘ ኮንሰፕት ግን አይ ሲ ዋት ዩ ግን አይ የነሱ ራሽናላይዜሽን እንወቀው ለምን ደው መገረፍ የለበትም ሜቢ ዲስከስ ማድረግ ያለባችሁ የሚገርፉ ወላጆችና አይገረፍ የሚሉ ምክንያቱም የገረፉበት ምክንያት ሊኖራቸው ይችላል እኔ ደሙ ይያልኩ ያሉት ደሙ ስማ ምክንያታቸውን ማ ጀስቲፋይ ያረጉታል አይ ግን እኔ አንተ አንስተዋሰብ ማለት ከመገረፍ ይልቅ በሌላ ነገር ማድረግ ያም የሚያመጣው እንትን አለ በያስባ አለ በቃ ስለዚህ የትኛው ይሻላል ነው ግን አንደኛ በደንብ ዋናው አላማ ምንድነው ልጅን ብቁ ዜጋ ማድረግ አረ ስለዚህ ከዛ አቋያ የትኛው ነው የተሻለ ሶሉሽን ብለ ነው ማሰብ ያለብ አረል ያው ሰው ይሰራለት ነው ሊነግር የሚችለው አዎ ግን በሌላኛው መኩል ደሞ ሲሞክ አሩ ነው ስለ ስቲፍ ሆነን አዲስ ሐሳብ ለመቀበል ፍቃደኛ ካልሆንን መቼም አንማርማ ግን መምታት እኔ ምንም ተአምር ሲረዳ ላስበው ሊታየኝ አይችልም ሰዓት ገርፍ ከወጣ ለልጅ ተሰም ይራከል እኮ ነው ማንኛውም ልጅ ያጠፋል እኔ ግን ያስቀኝ ይገረፍ ልጅ በጣም እንዶ የሚያጠፉት የሚገረፉት ናቸው ግን ተደብቀው ነው የሚያጠፉት ገባሽ ያልተገረፈ ልጅ አሁን ያስታውቃል ይሄ እነዚህ እቺ አሁን ያልተገረፈሽ ልጅ ወይ ያልተገረፈ ነው ለምን እንደሆነ ግን እንደዛ የሚያደርገው
ነፃነት ስለሚሰማው ነው አይደበቅ ገባሻ he's proud of who he is ስለዚህ ራሱን በደንብ መግለጽ ይችላል ከዛ ግን የሚገረፍ ከሆነ ግን በድብቅ እነዛን ነገሮች ነው የሚያደርገው ስለዚህ ሶሳይቲው አክሴፕት ያደርጋል ግን ራሱን ግን አክሴፕት አላደረገም ለምን ስቲል በድብቅ ነው እነዛን ነገሮች የሚያደርገው ከዛ ሌቭል ካየነው ማለት ከነገር yes that's my point still ያው ማለት በጣም ከጥም ሲያጣ ደሙ ለመመን ከረፈደ በኋላ ደሙ መመለስ ማትችል በሌቭል ከደረሰ በኋላ ይጊ ከማለት ከዛሬ ጀመረ ግረፍ ይያረክ እንደዛ ትል እንደዛ ኤክስትሪም አትሰራ ቅጥቅጥያ በርብር ያጠንኩ ያማል በዛ ሌቭል አይደለም ነው አገ የመግረፍ ሌቭል መጀመረ እሱ ጋር ከተስማማን በኋላ ብንቀጥል አሪፍ ነው ስለዚህ መግረፍ ማለት በምን ሌቭል ነው መግረፍ ያለበት ያው ለምትታበሰ ጭጋኝ በዚህ ጋር አረጋት ቀየኛለ ውሃ ባይኖርውና በጣም እንጂ ልጁ መቃፈሪ ልታረዩ እኮ ነው የሆነ ሰው እጅ ባነሳ ቁጥር እንዲ ምናምን ሊል ነው የሆነ ማለት ሪፍሌክሱን አስበሽዋል? አይ የዳሜጁን እንት ልታሳየ ነው በሃይላንድ ብትመታ ዳሜጁ አንተ ላይ ያን ያል ሲግኒፊካንት እንት አይደለም ግን የሆነ ፊዚካሊ ላይ ኢሞሽናል ዳሜጅ ኢሞሽናል ዳሜጅ ይሄ ነው መከልከልም ኢሞሽናል ዳሜጅ አለው አረ አይደለም ቲቪ እና አንተ ቆይ ልጅም ማሳደግ የሚመስል በቃ ቀኑ ሙሉ ቲቪ አይ ዛሬ ማታጥና ማንም ይሄ ነው ማለት ኢሞሽናል ሰፖርት ማለት አይደለም እሱም ዳሜጅ አለው ነው የሚፈልገው ነገር ያ ከሆነ ከከለከልከው እየከለከልከው ነው ማረግ የሚፈልገው ይሄ ኢሞሽናል ዳሜጅ ይሄ አይደለም ኢሞሽናል ዳሜጅ ይሄ አይደለም ኢሞሽናል ዳሜጅ ማለት ፍቅርን እንትን ሲል ነው አይደል? ፍቅርን እኮ አከለክለውም ሲገረም ስመታውም እኮ ፍቅርን እየከለከለው ያ እንዳለ ኤግዛክትሊ ኢሞሽናል ዳሜጅ ማለት እሱ ነው ፊዚካል ሲሆን ግን እየቀጠቀጠህ ወድሃለሁ ሲል ለማመን ይከብዳል ማለት ክላሽ ያረጋል ለኛ ሳይድ ሲሆን እየቀጠቀጠህ ያንተ ሳይድ ሲሆን ይጀስት ኖርማል ነገር አይደለም መቀጥቀጣቸው ነው ካሉ ነው መቀጥቀጥ ዩ ኪፕ ዩዚንግ መቀጥቀጥ መደብ እኔ መቀጥቀጥ ነው የምታይ መገረፍ እሺ መገረፍ ማለት ይሻላል መገረፍ ለማንኛውም መገረፍ እኮ ሲባል ዊፕ ምናምን ነው የምታይ እኔ ብዙ ሰው አሁን ዊፕ ያማ ዊፕ ሰላሳ አስራውንትን ግን ብለህ እንደዛ ነው እኔ ውሃ ያፈሰሰ ሳምበስ ይወጣበት ነው ጂሰስ አንተም ለማንኛውም ሰፊ ቶፒክ ነው ከፕሮፌሽናሎች ያው መስማማት ኮሜንት ላይ አስቀምጡልን ያው እኛ ካለን ፐርሰናል ኤክስፒሪያንስ እና ዮናል ብለን ኦፒኒየን ዮናል ብለን እናስቡ ነው እዚህ ጋር እናቀርብ አዎ ፖድካስቱ ስንቀጥ ደግሞ ከወለድን በኋላ ልጆቹን አስቀምጠን ነው አንዱን ገርፈን አንዱን ሳንገ ያኔ አናቴ ላይ ምናምን እየወጣ እንደሚጃጃል አስባለሁ ግን ልጅ ነው በቃ ያንን ነገር እንዲያረግ ፈልጋለሁ እንጂ በቃ እንደዚህ ቁጭ ብሎ ስነ ስርዓት ይዞ ምናምን ደና ምናምን በቃ እንደዚህ አይነት ልጅ ሳይ በቃ ሞተዋል ብዬ ነው ማሰበው ገባ በጣም አዝናለሁ በቃ ልጅነቱ አጥቷል አንድ ጥያቄ ልጅ አሁን በተገረፉ ልጆች አሉ ብዬ አስባለሁ በኢትዮጵያ ውስጥ በተለይ እና ስንት ሰው ታቃል እንደዚህ ብሎ የተቀመጠ ሰው አሁን እንደገለጽከው ስንት ሰው ታውነቱን ማለት ነው ስለዚህ የተገረፉ ልጆች ሳይ ብዙ ጊዜ አሁን የጠየቅኩህን መልስ እኮ ልመልስልህ እኮ ነው አድገው ራሳቸው ላይ ኮንፊደንሳቸው ላይ ስኪሰሩ ድረስ በጣም በጣም ሎ ሰልፍ ኢስቲም ነው ያላቸው ሐሳባቸው መግለጽ አይችሉም ገባ ይፈራሉ ሰውን ለማስደሰት ነው የሚሮጡት ኢትዮጵያ ውስጥ እንግዲህ አብዛኛው ሰው የተገረፈ ነው ለዛ ነው ኢትዮጵያ አብዛኛው ሰው እንደዚህ ነው አብዛኛው ሰው የተገረፈ ነው አብዛኛው ሰው ሎ ሰልፍ ኢስቲም ሎ ነው አብዛኛው ሰው ኮንፊደንስ የለውም አብዛኛው ሰው ጭምት ነው ያልከ ባገር ነው አብዛኛው ሰው እንደዛ ነው ያገር ካየው ፓብሊክ ግን ጥያቄ ጭምት አለ እንዶም አፉ ሲከፍት ነው የምታገኘው ወይ አፉ የሚከፍተው የት ነው ቲክቶክ ራሱ በየመንገዱ ነው የሚሄደው አይ እሺ ማለት አሁን እንደዚህ እንት ለማለት ሳይሆን እኔ የጠየቁት ለመመለስ ነው ነው ሳረከው ነገር ነገረኝ አልኩ አንተ ባሰብከው አቋያል አልመለስልህ ይችላል ግን ማለት ትልቅ ከሆነ በኋላ አው እነዛ ችግሮች እንዳሉበት አውቆ ራሱን ሊያስተካክል ምናምን ይችላል ላይክ ገብቷል ግን ስኮነ ድሜ ድረስ ግን አው በጣም በቃ ማለት ሚፈሩ ምናምን ናቸው ይሄ ታወቀ ነው ማለት አይተ ግን ባይዘው ማለት ነው ራሱን ፊገር አውት ከመያረግ ድረስ ራሱ አንተ ማለት እሺ ልጅ ልቅ የሆነ ነው ግን አትገርፈውም ህይወት ያስተምረው ብለ ተታዋላ ከዛ በኋላ በሌላ መንገድ ግን it's not working እንበል በሌላ መንገድ ይመከራል ዘወደ መግረፍ ገባሉ አረው እኮ አትገባ ቴራፒ ምናምን ከተዋሉ ሳይካትሪስት ጋር ለምን ሬሊጅ ምረብሽው ማለት ያስጨረሰ ማለት ነው ግን ይለ አትገርፈውም ሬሊጅ ልክ በቃ ፈር ለቋል ማለት ነው ከዛ በራሱ መንገድ ላይ ፋስተምሮት ወደ መስመር ይመለሳል ብለ ዩር ዌቲንግ አይደለ ዩ ትራይድ ዩር ቤስት ከዛውላ ደሞ ህይወት ያስተምረው ብለ ተታዋል ህይወት እስከሚያስተምረው ድረስ እኮ ሄልጅ የሚኖረው ከዚህ ሶሳይቲ ጋር ነው አረል እንዴ ነው አይኖር
በትንሹ በትንሹ ከማንም ጋር እንኳን ኢንተራክት አላደርግም። ወርክ ፍሮም ሆም ነው እንኳን ላይፍ ይብትል ሱቆ ተቃገስተ ትመጣል አይደል? ስቲል ዩር ኢንተራክቲንግ ዊዝ ዘ ሶሳይቲ። ለዛ ከሶሳይቲ ጋር መግባባት የማይችል ነው ልጅ ነው ክሬት ያረከው። በጣም ኤክስትሪም ኤንድ ሄድን ማለት ለጥ መግረፍ ነው ስቲል አላስብቀኝ።